ሰላም ሰላም እንዴት ናችሁ? ውድና የተከበራችሁ የኢሎስኮድ ዩቲዩብ ቻናል ተከታታዮች ዛሬ ለየት ያለ ቪዲዮና ተከታታይ የሆነ ትምህርት ነው ይዤላችሁ የመጣሁት። ይሄ ቪዲዮ ወይም ከዚህ በኋላ የምሰራላችሁ ቪዲዮ አብዛኞቻችሁ ስትጠይቁኝ የነበራችሁት ነው። ማለት ኦንላይን ላይ ገንዘብ መስራት እንፈልጋለን፣ ኦንላይን ላይ ስራ እየሰራን አሪፍ ገቢ ማግኘት እንፈልጋለን፣ አንተ የምትሰራባቸውን ዌብሳይቶች ንገረን፣ ስለነዛ ቪዲዮ ስራልን ምናምን እያላችሁ የተለያዩ ጥያቄዎችን ጠይቃችሁኛል። ከዚህ በፊት ያው የሰራሁላችሁ ቪዲዮዎች አሉ። እነሱ ሁለት ቪዲዮ ሰርቻለሁ፣ በተወሰነ መልኩ ብዙ ናቸው፣ ግን ሁለቱን ሰርቼላችኋለሁ። እነዛ ደግሞ ትንሽ አሰልቺና የሚከፍሉትም ክፍያ የተወሰነ ስለሆነ አሪፍ ገቢ የሚገኝበት አይነት ዌብሳይት ምናምን ብላችሁ ጠይቃችሁኛል እና ከዛሬ ጀምሮ የምሰራላችሁ ያን በተመለከተ ይሆናል ማለት ነው። ስለዚህ ቪዲዮ ይሄ እነዚህ ዌብሳይቶቹ ውስብስብ ያሉ ነገራቶች ስለሆኑ ስቴፕ ባይ ስቴፕ ነው የማሳያችሁ። እያንዳንዱን ስቴፕ ባይ ስቴፕ አሳያችኋለሁኝ ማለት ነው። ስለዚህ በአንድ ቪዲዮ እንዳላደርገው እኔ 2 ሰዓት 3 ሰዓት ልቀመጥ ነው ማለት ነው። ሰው የሚሻለው ምንድን ነው የሆነ ፓርት እያደረግኩኝ ብለቅላችሁ የሚለውን ወስኛለሁ ማለት ነው። ስለዚህ ዛሬ የማሳያችሁ እዛ ዌብሳይት ላይ እንዴት አድርጋችሁ ነው አካውንት ክሬት የምታደርጉት ወይንም ሳይን አፕ የምታደርጉት፣ ፕሮፌሽናል የሆነ አሪፍ የሆነና ጥሩ የሆነ ፕሮፋይል ያለው ፕሮፋይል እንዴት አድርገን ነው የምንሰራው፣ አካውንቱንስ እንዴት አድርገን ነው ክሬት የምናደርገው ስለሚለው ይሆናል ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ የዛሬው እና በተከታታይ የምንሰራቸው ቪዲዮዎች ምንን በተመለከተ ይሆናል? fiverr.com ይባላል ማለት ነው። ይሄ fiverr የሚባለው ዌብሳይት በአለማችን ላይ ወይም ኦንላይን ቢዝነስ ወይም ወርክ ፍሮም ሆም የሚለው ጽንሰ ሐሳብን በደንብ የሚገልጸው ይሆናል ማለት ነው። ያ ማለት እዚህ ጋር ሆናችሁ በቀን እንደናንተ ብቃት ነው፣ እንደናንተ ብቃት በቀን የፈለጋችሁትን ያክል ማለት ነው። እኔ ይሄን ያክል ብዬ ልገድብላችሁ አልችልም። $500 ሊሆን ይችላል፣ $1000 ሊሆን ይችላል። የፈለጋችሁትን ያክል ዶላር መስራት ትችላላችሁ። ባይሆን እናንተ የራሳችሁ የሆነ ስኪል ሊኖራችሁ ይገባል ማለት ነው። ስለዚህ ያንን ስኪላችሁን ደግሞ እዚህ አካውንት ክሬት ስታደርጉ በምን አይነት መልኩ ነው የሚለውን ትኩረት አድርጋችሁ እኔን ስቴፕ ባይ ስቴፕ እየተከተላችሁ መክፈት ይኖርባችኋል ማለት ነው። ያን ማታደርጉ ከሆነ ስቴፕ የምትዘሉ ከሆነ ሜቢ አፕሩቭ ላትሆኑ ትችላላችሁ፣ ስራ ላታገኙ ትችላላችሁ ማለት ነው። ስለዚህ ፊቨር ምንድን ነው ካልን፣ ፊቨር ማለት ወይም ፍሪላንሰር እንደማለት ነው። ዌብሳይት ስም ነው እንጂ እዚህ በቀጥታ ስራ እንዲሰራላቸው የሚፈልጉ ብዙ አይነት ግለሰቦች አሉ እዚህ ዌብሳይት ላይ ማለት ነው። ሶ እናንተ ጊግ የሚባል ነገር አለ። ያ ጊግ ማለት ባጭሩ ጊግ ማለት የስራ አፕሊኬሽን እንሞላለን አይደለ? በኖርማል ህይወታችን ልክ እንደዛ ማለት ነው። ያንን ጊጋችሁን ወይም የስራ ማመልከቻችሁን ስትሞሉ እዛ ቦታ ላይ እናንተን ተቀባይነት እንዲያደርጓችሁ የሚስብ ነገር ኢንተርቪውም ካለ ምን ካለ የእናንተ ብቃታችሁ ነው የሚወስነው ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ብቃታችሁን፣ ምንም ሊሆን ይችላል ብቃታችሁ፣ ማንኛውም አይነት ስራ አለ እዚህ፣ ማንኛውም አይነት ማለት ነው። እሱን ወደፊት እያንዳንዱ እንዴት አድርገን ነው ጊግ የምንሰራው የሚለውን እመጣበታለሁኝ። ይህን ስላችሁ ግን እንዳትፈሩ፣ ከባድ አይደለም። በጣም ሲምፕል የሆነ ነገር ነው። በቀጥታ ዛሬ እንዴት አድርገን ነው ፍሪላንስ ወይ ይሄ ፊቨር የሚባለው ጋር ጆይን የሚለው ላይ እንሄዳለን ማለት ነው። እንደምትመለከቱት ዌብሳይቱን እዚህ ጋር በደንብ አድርጋችሁ መመልከት ትችላላችሁ። በቀጥታ እዚች ጋር ምን ይላል? ጆይን ይለኛል እዚህ ጋር።
በቀጥ ዛዚ መታችሁ ጆይን ትላላችሁ ማለት ነው። ጆይን ካላችሁ በኋላ continue with Facebook ይለኛል, continue with Google ይለኛል, with Apple ይለኛል, ወይም ደግሞ ኢሜይልን በቀጥታ ተጠቅመህ sign up አድርግ ይያለኝ ነው ወይም join አድርግ ይያለኝ ነው። ፌስቡክን ይዛችሁ መጠቀም ትችላላችሁ በፌስቡክ አካውንታችሁ። ነገር ግን ፌስቡክ ላይ ሜቢ ብሎክ ልትደረጉ ትችላላችሁ በአንዳንድ ምክንያት ባንድ ልትደረጉ ትችላላችሁና ባንድ ልትደረጉ ስለምትችሉ ፌስቡክ የሚለውን ባትጠቀሙት ጥሩ ነው ማለት ነው። ስለዚህ continue with Google ይላል። ሶ ሚሻለው የተሻለው አማራጭ እዚህ ጋር enter your email የሚለውን በቀጥታ ራሳችሁ መታችሁ እዚህ የራሳችሁን ኢሜል ማስገባት ነው ማለት ነው። እኔ የራሴን ኢሜል ላስገባ እኔ ራሴ አካውንት አለኝ ግን እናንተ ለማሳየት አዲስ ክሬት ያደረኩ እንደሆነ ነው የሚሄደው ማለት ነው። ስለዚህ የኔን ጂሜል ያስገባው ነው ያለሁት እናንተ የራሳችሁን ታስገቡና continue ትሉታላችሁ ማለት ነው። በቀጥታ ምን ይያለኝ ነው choose a username ይያለኝ ነው username ምረጥ ይያለኝ ነው። choose username ትመርጣላችሁ እናንተ ቀለል ያለ ደስ የሚላችሁን username ትመርጣላችሁ ማለት ነው። ስኪላችሁ ጋር የተያዘ ነገርም ቢሆን ችግር የለውም ብቻ ትመርጣላችሁ። እስኪ ያው ኢሎስ ኮድ ይላል available ነው right ያደረገው ነው password ምረጥ ይያለኝ ነው password አስገባለሁ ነው ማለት ነው። ከዛ በቀጥታ ፓስወርዲን ከሞላ በኋላ እዚች ጋር ምን ትላለች ጆይን ምትላለች እሷን ክሊክ አድርጋታለሁ ማለት ነው። ምን ያለኝ ነው እዚህ ጋር ኢሎስ ኮድ ዩ ኒድ ቱ አክቲቬት ዩር አካውንት በዚህ ጂሜል ልከንልሃል ይያሉ ነው። ስለዚህ በቀጥታ ጂሜል አካውንት ጋር ሄድና አክቲቬቱን ያለው ማለት ነው። እዚህ ጋር መጣለሁኝ ጂሜል ጋር የመጣ ነገር ለምስካሁን ሪፍሬሽ አድርጋለሁኝ ወይም እስከሚመጣ እንጠብቃለን ማለት ነው። ያው እንደምትመለከቱት ፊቨር ብሎ እየመጣልኝ ነው ፊቨር አክቲቬት ዩር ኒው አካውንት አለኝ። ስለዚህ እገባለሁ ኢሜል ውስጥ እገባለሁኝ ያው you are almost there just confirm your email ያለኝ ነው። you have successfully created a fever account to activate it please click below to verify your email address ያለኝ ነው። እዚህ ጋር መጥቼ activate your account ሚለውን እዚህ ጋር ክሊክ አድርጋለሁ ማለት ነው። በጣም ጥሩ በቀጥታ ምን እየመጣልኝ ያለው አሁን እዚህ ጋር ላይ የምትመለከቱት እዚህ ጋር ግሪኑ ምን ይላል account successfully activated hey this is a great time to edit your profile አለኝ አይደለ። በቀጥታ እዚሁ ጋር እዚሁ ላይ edit your profile የሚለው ላይ ምን አደርጋለሁ እዚህ መስመር ካለበት ላይ አንድ ጊዜ ክሊክ አድርጋለሁ ማለት ነው። እዚህ ጋር ያስተዋላችሁ በደንብ መከታተል አለባችሁ። እዚህ ጋር ፉል ኔም ይለኛል ትክክለኛ የራሳችሁን ስም ነው የምትሞሉት። እዚህ ጋር መሽዋወድ ብሎ ነገር የለም የሌላ ስም መጠቀም የለም ማለት ነው። የራሳችሁን ሙሉ ስም ትጠቀማላችሁ ማለት ነው። የራሳችሁን ሙሉ ስም ትጠቀማላችሁ ትክክለኛ ስማችሁን ማለት ነው። ምክንያቱም የምትገናኙት ሪል ሲሆኑ ሰዎች ነው ዌብሳይቱ ሪል ነው
ሶ ስለዚህ በቀጥታ ሙሉ ስማችሁ ነው የምታስገቡለት ማለት ነው። ከዛ በቀጥታ ምን ይላል ኢሜል ይላል አውቶማቲካሊ ራሱ ሞልቶታል። እዚህ ጋር ኦንላይን ስታትስ ይላል ኮይን ኦንላይን። እዚች ጋር ምን ተመጣ አልተመጡና እዚች ጋር አስተውሉ። እዚህ ጋር መታችሁችን ወለታች ያለችዋን ቀስቷን ክሊክ ታደርጓትና ምን ታረጋግጣላችሁ ፎሬቨር ትሉታላችሁ ማለት ነው። ኦንላይን ስታት የሚለውን ፎሬቨር ታደርጉትና በቀጥታ እዚህ ጋር መታችሁ ሴቭ ቼንጅስ ትሉታላችሁ ማለት ነው። በጣም ጥሩ። እዚህ ጋር ይሄን ነው የምናስተካክለው። እዚህ ጋር በቀጥታ እዚህ ጋር በስተግራ በኩል ምን ይላል አካውንት ከሚለው በታች ሴኩሪቲ ይላል። ሴኩሪቲ የሚለው ውስጥ ትገባላችሁ። አካውንት እንዴት አድርገን ነው ክሬት የምናደርገው የሚለው ነው እያወራን ያለ ነው። ሶ እዚህ ጋር ፓስወርዳችሁ መቀየር ከፈለጋችሁ እዚህ መታችሁ መቀየር ትችላላችሁ። እኛ ግን አናደርገውም ማለት ነው። እዚህ ጋር verify now ይላል። ፎን ነምበራችሁ የራሳችሁን ስልካችሁን verify ማድረግ ይኖርባችኋል። verify አድርጉት። እኔ ለቲቶር ስለሆነ እያሳያችሁ ስለሆነ እዚህ ጋር ምንድነው የምታረጉት እናንተ verify now የሚለውን ክሊክ ስታደርጉት ስልክ ቁጥር ይጠይቃችኋል። ካንትሪያችሁን መርጣችሁ ማለት ኢትዮጵያን ከመረጣችሁ በኋላ ኢትዮጵያ ከሆናችሁ ወይም ከኢትዮጵያ ውጭ ከሆናችሁ ያላችሁበትን አገር መርጣችሁ ስልክ ቁጥራችሁን አስገብታችሁ ቀጥታ የሚልኩላችሁ ቁጥር ይኖራል። እሱን ቁጥር ታስገቡታላችሁ ማለት ነው። security question ይላል። ይሄንም ሌሎች ሰዎች አካውንታችሁን ሃክ እንዳያደርጉባችሁ ወይም የተለያየ ነገር እንዳያደርጉባችሁ የራሳችሁ የሆነ security question ትመርጡለታላችሁ ማለት ነው። ለምሳሌ የእናትህ እድሜ አንተ ስትወለድ ስንት ነበር የሚል ጥያቄ ሊሆን ይችላል። ራሳችሁ ናችሁ የምትፈጥሩት። እንደዚህ አድርጋችሁ አካውንታችሁን ሴኩር ታረጋላችሁ ማለት ነው። እዛ በቀጥታ እዚህ ጋር ቱ ፋክተር አውተንቲኬሽን ይላል። ይሄን ኦን ታደርጉታላችሁ ማለት ነው። እዚህ ጋር ካስተካከላችሁ በኋላ ሶስተኛው ኦፕሽን ላይ ትመጣላችሁ። ኖቲፊኬሽንስ ይላል። እዚህ ጋር ትገቡና እነዚህ ሶስቱም ራይት መሆናቸውን ቼክ ታደርጋላችሁ ማለት ነው። እነዚህ ሶስቱም ራይት መሆናቸውን ቼክ ማድረግ ይኖርባችኋል ማለት ነው። ካልሆኑ ራይት ታረጉና ሴፍ ቼንጅስ ትሉታላችሁ ማለት ነው። ሶ ይሄን ካስተካከላችሁ በቀጥታ የት ነው የምትሄዱት? እዚች ጋር እንደምትመለከቱት እዚች ኛይቱ በቀኝ በኩል የኢሜላችሁን የመጀመሪያ ማለት ነው። የኔ ኢሜል በኢ ስለሆነ የጀመረው የኢሜላችሁን መጀመሪያ እዚህ ጋር ፕሮፋይል እንደ ፕሮፋይል ፒክቸር አድርጎታል። እዛች ጋር ትገቡና ምን ይላል ፕሮፋይል ይላል። እዚች ጋር ፕሮፋይል የምትለዋን አንድ ጊዜ ክሊክ ታደርጓታላችሁ ማለት ነው። ወይም እዚህ ጋር ጎ ቱ ማይ ፕሮፋይል የሚለውን ክሊክ ታደርጉታላችሁ ማለት ነው። ከዛ ይሄን ይመስላል። በቀጥታ እዚህ ጋር ይመጣላችኋል ማለት ነው። ሶ መጀመሪያ የምታደርጉት ፕሮፋይል ፒክቸራችሁን ታደርጋላችሁ። የራሳችሁን ኢሜጅ ብታደርጉት ጥሩ ነው፣ ምክንያቱም ሪል ነው ብያችኋለሁ። እነሱ ሪል የሆነ ሰው ነው የሚፈልጉት። ስለዚህ የራሳችሁን ኢሜጅ ትክክለኛ ኢሜጅ አሪፍ የሆነ ኢሜጅ ተነስታችሁ ብታስገቡለት በጣም አሪፍ ነው ማለት ነው። ስለዚህ ኢሜጁን እስከሚያስገባ ድረስ እኔ ያው እንደ ሳምፕል ስለሆነ የራሴንም ኢሜል የራሴንም ፎቶ ማስገባት አይጠበቅብኝም። ነገር ግን ያስገባሁት ነው ኔትወርክ ስለዘገየ ነው እንደዚህ የሚሆነው። ላውድ እያደረገ ነው፣ በገባ ሰዓት ይግባ። በቀጥታ እዚህ እታች ላይ ምን ይላል ኢሎስ ኮድ ይላል። ዩዘር ኔማችሁ ነው። እታች እዚች ጋር የእስራስ ምልክት ወይም የእስክሪብቶ ምልክት አለች። እሷ ታይትላችሁ ናት። ልክ ፕሮፋይል ፒክቸራችሁን ይሄን የፊቨር ላይ ያለውን ፕሮፋይላችሁን የሆነ ሰው ሲመለከተው መጀመሪያ የሚታያቸው ጽሑፍ ማለት ነው። ስለዚህ ሳቢ መሆን አለበት ማለት ነው። ስለዚህ ይቺን እስክሪብቷን ወይም እስራሷን ምን ታደርጓታላችሁ? አንድ ጊዜ ክሊክ ታደርጓትና ዋት ኢዝ ዩር ስቶሪ ኢን ዋን ላይን ይላል። በአንድ ላይን ግለጸው፣ ምንድነው ታሪክ እያለ ነው። እዚህ ጋር በቀጥታ እኔ አዘጋጅቼ ያስቀምጫዋለሁ። እዚህ ጋር መጥቼ ምን ይላል ውስጥ ገብተን እናየዋለን። እዚህ ጋር ምን ይላል ፔስት አደርገዋለሁ። ምን ይላል ሆልድ ኦን ሄልፕ ኢዝ ኦን ዘ ዌይ ይላል። ጠብቅ፣ እርዳታ ያው መንገድ ላይ ነው እያለ ነው። ስለዚህ ይስባል ማለት ነው። እንደዚህ የሚስብ ነገር እናንተ የመሰላችሁን ታደርጋላችሁ። የሚስብ የእናንተን ፕሮፋይል የሚመለከተው ሰው ተስቦ ወደ እናንተ እንዲመጣ የሆነ ነገር ትጽፋላችሁ ማለት ነው። ስለዚህ እዚህ ጋር በቀጥታ ፍሮም ኢትዮጵያ እያለኝ ነው። ሜምበር ሲንስ
ማርች 2021 ጆይን ያደረኩበትን እየነገረኝ ነው ማለት ነው። ስለዚህ ወደ ታች በቀጥታ ወደ ታች ተወርዱና እዚ ጋ ዲስክሪፕሽን ይላል። ዲስክሪፕሽን የሚለው please tell us about any hobbies additional or anything else. አሁን እዚ ጋ ያላችሁ ያለው ምንድነው? እናንተ ያላችሁን ማንኛውም ሆቢ ሊሆን ይችላል፣ ምርጫችሁ ሊሆን ይችላል፣ ተጨማሪ ብቃታችሁ ሊሆን ይችላል፣ ወይም ደግሞ ሌላ የተለየ ነገር ካለ እሱን ዲስክራይብ አድርጉት ይያለ ነው። አሁንም ይሄን ሰዓት ለመቆጠብ ቪዲዮውን እንዳላረዝምባችሁ በሚል እኔ ራሴን እዚህ ጋር አስቀምጫለሁኝ። እናንተ ራሳችሁን የሚገልጽ ነገር ነው የምታስቀምጡት። ራሳችሁን የሚገልጽ ነገር ነው ማለት አም አን ኢትዮጵያን ፕሮፌሽናል ፍሪላንስ ትራንስሌተር አት ምናም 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 ይላል ብላ ብላ። ሶ እናንተ ራሳችሁን የሚገልጻችሁ ነገር፣ የራሳችሁን ብቃት የሚገልጽ ነገር ታደርጉና ዲስክሪፕሽን አፕዴት ታደርጉታላችሁ ማለት ነው። እዚህ ጋር በጣም ትኩረት ማድረግ ይኖርባችኋል። ዲስክሪፕሽን ላይና እዚህ ጋር ታይትሉ ላይ ወሳኝ ነገር መደረግ አለበት፣ የሚስብ ነገር ማለት ነው። መዋሸት ላይጠበቅባችሁ ይችላል፣ ግን ትክክለኛ የሆነውን ስለናንተ ብቃታችሁ ሊሆን ይችላል እናንተን ዲስክራይብ የሚያደርግ ነገር ማስቀመጥ ይኖርባችኋል ማለት ነው። ስለዚህ ላንጉጅ ሲላል እዚህ ጋር እንደምትመለከቱት እዚህ ጋር እንግሊሽ የሚለውን መረጠውና ነገር ግን ባይ ዲፎልት ምን ብሎታል? ቤዚክ ብሎታል። እዚች ጋር የምኗን ትነኳታላችሁ? እዚች ጋር የምትመለከቷት ቤዚክ ከምትለው ፊት ለፊት ኤዲት የምትል ወይም የእስክሪብቶ ምልክት አለ፣ እሷን ትነኳትና እታች መታችሁ ቤዚክ የሚለው ላይ ኔቲቭ ወይም ፍሉዌንት ትሉታላችሁ ማለት ነው። ፍሉዌንት ላርገው እኔ እናንተ እንደ እንግሊዘኛ ብቃታችሁ ታደርጉታላችሁ። ነገር ግን ከዚህ በታች ብታደርጉት ወይም በጣም ወረደ ከተባለ እዚህኛው ላይ ብታደርጉት ጥሩ ነው። ምክንያቱም ሰዎች ወደ እናንተ ስራ ለማዘዝ ሲመጡ እንግሊዘኛ ሊሆን ስለሚችል የማትግባቡ ከሆነ አደጋ ነው ማለት ነው። ስለዚህ ጭማሪ የምታውቁት ቋንቋ ካለ ቋንቋችሁን ትጨምራላችሁ ማለት ነው። አማርኛ ለምሳሌ አማርኛ አድርጋለሁኝ። ላንጉጅ ሌቭል ያለኝ ነው፣ ኔቲቭ ነው፣ የራሴ ቋንቋ ነው። ሌላ ጭማሪ ሌላ ቋንቋ አውቃለሁኝ። ለምሳሌ አረብኛ ቋንቋ እችላለሁ። አረብኛ ቋንቋ መጣና አሁን እዚህ ጋር ፍሉዌንት ነኝ፣ ፍሉዌንት አድርጋለሁ ማለት ነው። ሌላ ብዙ ቋንቋ ካላችሁ ትግረኛ ሊሆን ይችላል፣ ኦሮምኛ ሊሆን ይችላል፣ ፍራንስኛ ሊሆን ይችላል። ኤኒ ላንጉጅ የምትችሉትን እዚህ ጋር እስከምትችሉት ድረስ ታስገቡለታላችሁ ማለት ነው። ምክንያቱም ከተለያዩ ካንትሪ ነው እዚህ ጋር ጆይን የሚያደርጉት ስራ ማሰራት የሚፈልጉት ማለት ነው። ስለዚህ ይህን እንደዚህ አድርጋችሁ ታስተካክላላችሁ ማለት ነው። እዚህ ጋር ሊንክድ አካውንት እያለኝ ነው። ፌስቡክን ሊንክ ማድረግ ትችላላችሁ፣ ጎግል፣ እነዚህን ሁሉ ሊንክ ማድረግ ትችላላችሁ። አሁን እኛ ክሬት ያደረግንበትን ይሄ ለምሳሌ ጎግልን ብቻ እዚህ ጋር የፕላስ ምልክቷን አንድ ጊዜ እጫናት አለሁኝ ማለት ነው። በቀጥታ ሊንክ ያደርግልኛል ማለት ነው። ጎግል አካውንት ጋር የራሳችሁን ጂሜል ትመርጡና ክሊክ ታደርጉታላችሁ። ያው እንደምትመለከቱት ጂሜልን ወይም ጎግል አካውንቴን እዚህ ጋር ሊንክ አድርጌዋለሁ። በተመሳሳይ ፌስቡክንም ትዊተር ካላችሁ ያላችሁን አካውንት ሊንክ ብታደርጉት በጣም አሪፍ ነው ማለት ነው። ዋናው ፓርትና በጣም አስፈላጊና ነሰሰሪ የሆነው ፓርት ምንድነው? ስኪልስ የሚለው ጋር እዚህ ጋር መታችሁ አድ ኒው የሚለው ጋር ትመጡና የራሳችሁን ስኪል ነው የምታስገቡት፣ ብቃታችሁን ማለት ነው። ለምሳሌ እኔ ዩቲዩበር ነኝ። ስለዚህ እዚህ ጋር መጥቼ ዩቲዩበር የሚለው መርጬ እዚህ ጋር መጥቼ ኤክስፐርት እለውና አድ አድርገዋለሁኝ ማለት ነው። ተመልከቱ፣ ሰጀስት ያደርገኛል በተጨማሪ እዚህ ጋር ማለት ነው። እዚህ ጋር እናንተ ሰጀስት ሲያደርግላችሁ እናንተ የምትፈልጉት አይነት ወይም የእናንተ ብቃት ካለ እዚህ ጋር ትመርጡታላችሁ ማለት። ለምሳሌ ቪዲዮ ኤዲቲንግ፣ ለምሳሌ እዚህ ጋር ኢንተርሚዲየት ነኝ
ለምሳሌ ፎቶ ኤዲቲንግ ሊሆን ይችላል፣ አዶ ፎቶሾፕ ሊሆን ይችላል፣ ሎጎ ዲዛይን ለምሳሌ ኢንተርሚዲየት እችላለሁ። እንደዚህ የተለያዩ ብቃታችሁን መጨመር ትችላላችሁ ማለት ነው። ሌላ ደግሞ እዚህ ወጣ ስንል ለምሳሌ ዲጂታል ማርኬቲንግ ሊሆን ይችላል፣ ዲጂታል ማርኬቲንግ ሊሆን ይችላል። እዚህ ጋር ስትጽፉለት ያመጣላችኋል። ዲጂታል ማርኬቲንግ ለምሳሌ ኤክስፐርት ልበለውና አድ አደረገዋለሁኝ ማለት ነው። እንዲህ ያደረጋችሁ ብቃታችሁን ስኪላችሁን ትጨምራላችሁ ማለት ነው። ለምሳሌ ትራንስሌሽን ለምሳሌ ይችላሉ። ትራንስሌት የሚለውን ፈልጋችሁ ታስገቡለታላችሁ፣ ወይም ደግሞ ዳታ ኢንተሪ ሊሆን ይችላል፣ ዳታ አናላይሲስ ሊሆን ይችላል። ታስገቡለታላችሁ እና ካስገባችሁ በኋላ ከመረጣችሁ በኋላ እዚህ ጋር ኢንተርሚዲየት አድ ታደርጋላችሁ ማለት ነው። አሁን ልትረዱኝ የምፈልገው ነገር እዚህ ጋር ስኪል የምታስገቡት የራሳችሁን ብቃታችሁን ነው። የሆነ አካል መጥቶ ወይም የሆነ ደንበኛ መጥቶ ከእናንተ ቢወስድ በቃ ይሄ ብቃት አለኝ የሚለውን ነገር እስኪላችሁን ታስቀምጡላችኋላችሁ ማለት ነው። በዚህ መልኩ ይቀመጣል ማለት ነው። አግኝታችሁኛል ብዬ ተስፋ አድርጋለሁ። እስኪላችሁ ላይ በጣም ትኩረት ማድረግ ይኖርባችኋል ማለት ነው። እታች ወረድ ስንል ኤዱኬሽን ይላል። ኤዱኬሽን ታስገቡና ኮሌጅ ኦፍ ካንትሪ ኦፍ ኮሌጅ ወይም ዩኒቨርሲቲ እያለኝ ነው የተማራችሁበትን ዩኒቨርሲቲያችሁ ያለበትን ሀገር ትመርጣላችሁ ማለት ነው። እኔ ኢትዮጵያ ነው የተማርኩት፣ ሳማራ ዩኒቨርሲቲ። ስለዚህ የዩኒቨርሲቲውን ስም ይለኛል እዚህ ጋር ሳማራ አፋር ክልል ማለት ነው። ዩኒቨርሲቲ አደርጋለሁ። ታይትል ይለኛል ባችለር ነው። እዚህ ጋር ምንድን ነበረ? አረብኛ አረቢክ ላንጉጅ አረቢክ ላንጉጅ ኤንድ ሊትሬቸር አረቢክ ላንጉጅ ኤንድ ሊትሬቸር በዛ ነው የተመረኩት። ይሄን ካደረጋችሁ በኋላ የተመረቃችሁበትን ዓመተ ምሕረት ታስገባላችሁ። እኔ ዘንድሮ ነው የተመለኩት ማለት 2013 ማለት ነበረ። ነገር ግን በ2012 ነው የሚወጣው በኮሮና ምክንያት ተቋርጦ ስለነበረ እዚህ ጋ አረቢክ ላንጉጅ ከዛ በኋላ እዚህ ጋር አድ አደረገዋለሁ ማለት ነው። በቀጥታ ይኸው ጨመረልኝ ማለት ነው የተማርኩበትን እንትን ማለት ነው። ስለዚህ ሰርቲፊኬሽን ይለኛል። ሰርቲፊኬሽን ካላችሁ ለምሳሌ ጎግል ላይ ያገኛችሁት ካለ፣ ዩቲዩብ ላይ ያ የተሰጣችሁ ሰርቲፊኬት ካለ፣ ወይም ኡድሚ ላይ የተለያየ ኮርስ ወስዳችሁ ከሆነ ለምሳሌ አዶቤ ፎቶሾፕ፣ አዶቤ ኢሉስትሬተር ሊሆን ይችላል። ኤኒ ሰርቲፊኬት ካለ በቀጥታ እዚህ ጋር ሰርቲፊኬታችሁን ታስገቡለታላችሁ ማለት ነው። እንደምትመለከቱት ፎቶውን አስገብቶ ጨርሶታል። በዚህ መሰረት ወይም በዚህ መልኩ ምን አድርገን ጨርሰን ማለት ነው አካውንታችንን ክሬት አድርገን ጨርሰናል ማለት ነው። ስለዚህ አካውንቴ እንደምትመለከቱት አካውንታችንን በዚህ መልኩ ነው ምን የምናደርገው ክሬት የምናደርገውና የምንሞላው ማለት ነው። ይህን ካደረግን በኋላ በቀጥታ ምንድን ነው የምናየው ቀጣይ እዚህ ጋር ስትመጡ ምን እያለኝ ነው? ዩዘር ፕሮፋይል ኢዝ ኢንኮምፕሊት ፕሊስ ኤዲት እያለኝ ነው። አፕዴት እለዋለሁ ማለት ነው። ለምንድን ነው አልጨረስክም እያለኝ ያለው? እዚች ጋር ሰርቲፊኬሽን የሚለዋን ስላልሞላኋት ነው ማለት ነው። እዚህም በተጨማሪ ምን እያለኝ ነው? እዚህ ጋር ዩ ሃቭን ሴት ሴኩሪቲ ኮሽን እሱን እንድታስገቡ ነግሬያችኋለሁኝ። እዚህ ጋር ዩ ካን ስታርት ሴሊንግ ኢን 5 ሚኒትስ እያለ ነው። እንግዲህ በአምስት ደቂቃ ውስጥ እንግዲህ አሁን ነው አካውንት ክሬት ያደረኩት፣ ግን በአምስት ደቂቃ ውስጥ መሸጥ ትችላለህ እያለኝ ነው። ምንድን ነው ምን ሊሆን የሚሸጠው የሚለውን ነገር ግራ ልትጋቡ ትችላላችሁ። ምን የሚሸጠው ነገር አለኝ ምናምን የሚል ነገር ሊኖር ይችላል።
ምንም የምትሸጡት ነገር የለም። እናንተ የምታወጡት ወይም ፕሮዳክት ነገር የላችሁ። ስኪል ብቻ ነው የሚያስፈልጋችሁ። እሱን ምንድነው የምንሸጠው፣ እንዴት አድርገን ነው የምንሸጠው ምናምን የሚለውን እዚች ጋር ክሬት አድርጌ በቀጣይ ቪዲዮ አሳያችኋለሁ። ወይንም ደግሞ እዚህ ጋር መጥቼ ሶሪ ፕሮፋይሌ ላይ ከገባው በኋላ ምን ይለኛል? ክሬት ኤኒው ጊግ ይያለኝ ነው። አያችሁት? ክሬት ኤኒው ጊግ ይለኛል ማለት። ስለዚህ ጊግ ምንድነው? እንዴት አድርገን ነው ክሬትስ የምናደርገው? እንዴት አድርገን ነው የምንፈጥረው የሚለውን በቀጣይ ቪዲዮ እንመለከተዋለን ማለት ነው። ስለዚህ ዛሬ ፊቨር እንዴት አድርገን ነው አካውንት ክሬት የምናደርገው የሚለውን በሰፊው ዳስሽዋለሁኝ። ይሄን ስቴፕ ባይ ስቴፕ በመከተል አካውንታችሁን በዚህ መልኩ ክሬት ካደረጋችሁ በኋላ በቀጥታ በየቀኑ እናንተ እንደ ብቃታችሁ ማለት ነው ከ$5 ጀምራችሁ እስከ 100 200 እስከ 500 እስከ 1000 ኖ ሊሚት የለውም። እናንተ ብቻ ብቃት ይኖራችሁ አትሰልቹ እንጂ የፈለጋችሁትን ያክል ገንዘብ ያለምንም የተለየ ስኪል ማለት ነው ገንዘብ እንዴት እንደምሰሩ አሳያችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ሰላም ሁኑልኝ። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። ከልብ አመሰግናለሁኝ። ደህና ሁኑ። ሃይ ኡሳማ ነኝ ከኢሎስ ኮድ ዩቲዩብ ቻናል። እንዴት ናችሁ? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? ፊቨርን በተመለከተ ነው። ኦንላይን ላይ እንዴት አድርገን ነው ስራ መስራት የምንችለው፣ እንዴት አድርገን ነው ኤክስትራ ኢንካም ማግኘት የምንችለው ስለሚለው ባለፈው ሳምንት ጀምሬላችሁ እንደዚሁም ካንዱ የፍሪላንስ ስራ መስሪያ ዌብሳይት ፊቨር ላይ አካውንት እንዴት ክሬት እንደምታደርጉና ስራ እንዴት እንደምትጀምሩ እንደዚሁም ደግሞ ሳቢ የሆነ ሌሎችን ትኩረት የሚስብ እኛን ተፈላጊ የሚያደርገን የሆነ ፕሮፋይል ወይም አካውንት እንዴት አድርገን ክሬት እንደምናደርግ አሳይቻችሁ ነበር ማለት ነው። እዛ ፊቨር ላይ ስራ ለመስራት ያን መስራት ብቻ በቂ አይሆንም። አካውንት ክሬት ማድረጉ ብቻ በቂ አይደለም። ምን ይጠበቃል? ጊግ የሚባል ነገር አለ። ወይም እኛ በመናቀው ቋንቋ ወይም እኛ በመናቀው አገላለጽ የሆነ ቦታ ስራ መቀጠር ስንፈልግ የሚያስፈልጉትን መረጃዎች ይዘን ምን እናደርጋለን? አፕላይ እናደርጋለን ወይም ሲቪ እናስገባለን አይደል? ልክ እንደዛ ይሄ ጊግ የሚባለው ነገር ዘሴማስ ተመሳሳይ ነገር ነው። ብዙ ስራ ማሰራት የሚፈልጉ የተለያዩ ግለሰቦች አሉ እዚህ ዌብሳይት ላይ ፊቨር ላይ ማለት ነው። ስለዚህ ለነዛ ሰዎች እኛ ከሌሎቹ ተወዳዳሪዎች የተሻልን ሁነን መገኘትና መቅረብ ስላለብን ጊግ የሚባለውን ነገር መጀመሪያ ፕሮፋይሉን በሚያምርና በሚስብ መልኩ መስራት አለብን። ከዛ በመቀጠል ጊጉን ስለዛ ስለ አንድ ነገር የሆነ ስራ ሊሆን ይችላል ስራው ስለዛ ነገር አሪፍ የሆነ ገለጻ አድርገን ከሌሎቹ በተሻለ መልኩ እንደምንሰራው ጊግ እንሰራለን ማለት ነው። ስለዚህ ያንን ጊግ አይተው የሚመጡ ሰዎች ይኖራሉ፣ ኦርደር የሚያረጉ ሰዎች ይኖራሉ ማለት ነው። ስለዚህ ያንን ጊግ እንዴት አድርገን ነው የምንሰራው የሚለውን ነው ዛሬ የምንማረው ማለት ነው። ቀጥታ ወደ ቪዲዮ ነው የምንሄደው። እንደምትመለከቱት ፊቨር ላይ ነው ያለሁት። እንደምትመለከቱት ይሄ የኔ ዳሽቦርድ ነው። ባለፈው እንደምሳሌ የከፈትኩላችሁ ነው። የኔ ምንድነው ይሄ ዳሽቦርድ ነው ማለት ነው። ስለዚህ ይሄን አካውንቱን ፕሮፋይሉን እንደዚህ
አርጊ ከሰራውት በኋላ እንደዚህ አርጊ ካዘጋጀውት በኋላ ምንድነው የሚጠበቅብኝ? ጊግ መፍጠር ይጠበቅብኛል ማለት ነው። ስለዚህ ጊግ ለመፍጠር የት ነው መሄደው? እዚች ጋር በቀኝ በኩል በትንሹ የኔ ፎቶ ትታያችኋለች አይደል? እዚች በቀኝ በኩል ማለት ነው። እሷ ጋር ክሊክ ታደርጉና ምን ምን ይመጣላችኋል? አማራጭ ፕሮፋይል የሚላለ በቀጥታ እዚህ ጋር ፕሮፋይል የሚለው ጋር እገባለሁ ማለት ነው። ተመልከቱ፣ ፕሮፋይል የሚለው ጋር ሲገባ ምን አለኝ? አክቲቭ ጊግስ ይለኛል። እኔ ክሬት ያደረኩት ጊግ ነው ይሄ። እዚህ ጋር እናንተ ማሳያችሁ አዲስ እንዴት አድርጋችሁ ይሄንኑ እንዴት አድርጋችሁ ነው ክሬት የምታደርጉት? እንደምትመለከቱት የፌስቡክ ፔጅ መፍጠር ነው። ተመልከቱ፣ አይ ዊል ዲዛይን ኤንድ ክሬት ፌስቡክ ቢዝነስ ፔጅ ይላል። መቼም ፌስቡክ ፔጅ ክሬት ማድረግ አይጠፋችሁም በእርግጠኝነት ማለት ነው፣ ወይም ደግሞ ይኖራችኋል። ብዙ ላይክ ያለው ፌስቡክ ፔጅ ይኖራችሁ ይሆናል። አልሙሂም ባይ ዘ ወይ ፌስቡክ ፔጅ መክፈት አይጠፋችሁም። በጣም ሲምፕል እና ቀላል ነገር ነው። ይህን ፌስቡክ ፔጅ ክሬት የምናደርገውን መቻላችንን ስኪል ነው፣ ግን ተራ ስኪል ነው። ምንም ሰርቲፊኬት የማያስፈልገው ምንም አይነት ነገር የማያስፈልገው ነገር፣ ግን ምን ማግኘት እንችላለን? በዚህ ገንዘብ ማግኘት እንችላለን ማለት ነው። ለምሳሌ በዚህ ሰዎች ምን ያህል ገንዘብ እየሰሩ እንደሆነ ምን ያህል ስታርቲንግ አት $5 ይላል አይደል? እኔ የሌሎቹን እስኪ እንደ ሳምፕል ነው ይሄን የሰራሁት። የሌሎቹን ጋር እንግባና ግን እንየው እስኪ እንዴት እንደሆነ ማለት ነው። የእነሱን ገብተን እንመልከተው። ለምሳሌ እዚህ ጋር ይሄን በአዲስ ታብ ልክፈተውና እዚህ ጋር ፋይንድ ሰርቫይስ የሚለው ጋር መጥቼ ፌስቡክ ፔጅ ልበለው፣ ወይም ያው ፌስቡክ ቢዝነስ ፔጅ ይላል። እዚህ ጋር ብገባ እና ሰርች ባደርገው ተመልከቱ፣ እዚህ የምትመለከቱት ሰውዬ ምን ይላል? አይ ዊል ክሬት ኤ ኪለር ፌስቡክ ቢዝነስ ፔጅ ፎር ኦንላይን ይላል አይደለ? ስታርቲንግ አት $10 ይላል። እዚህ ጋር ያው 5.0 ሬት አለው። 48 ሰዎች ጋር ይህን ቢዝነስ ሰርተዋል ማለት ነው። ተመልከቱ 48 ማለት 48 ሲባዛ በ10 አባዙትና $10 ነው። 48 ሲባዛ በ10 ዶላር እዚህኛው ጋር $10 ይላል። ስንት ሰው ሰርቷል አብሮት? እሱ ጋር 120 ሰው አሰርቷል። እዚህ ጋር $5 ይላል። 725 ሰው ከሱ አሰርቷል ማለት ነው። ወደ ታች ብትሄዱ አይው $50 ይላል። ተመልከቱ $60 ይላል። $30 ይላል። የተለያየ ነው። $80 ሚላል፣ $125 ሚላል። ምን በማድረግ ብቻ? ፌስቡክ ፔጅ ክሬት በማድረግ ብቻ ማለት ነው። ስለዚህ እናንተ ፌስቡክ ፔጅ መፍጠር አያቅታችሁም፣ ትችላላችሁ በደንብ። እማትችሉ ሰዎች ካላችሁ ዩቲዩብ ላይ ሃው ቱ ክሬት ፌስቡክ ፔጅ ብላችሁ ብትገቡ ስቴፕ ባይ ስቴፕ ያሳያችኋል። ቀላል ነገር ነው። በዛ መንገድ መፍጠር ትችላላችሁ። ስለዚህ እኔ ያሳያችኋለሁት ሲምፕል የሆነ ብዙም አስፈልጊ ያልሆነ ወይም የሚያስቸግር ውስብስብ ያልሆነ ስኪል የሚጠይቁ ነው። እኛ ቀን በቀን የምንሰራቸውን ስኪሎች ተጠቅመን እንዴት ነው ገንዘብ ወደ በገንዘብ የምንቀይራቸው የሚለውን ማሳያችሁ። ስለዚህ ይሄን ጊግ እንዴት አድርጌ ልፍጠረው፣ እንዴት አድርጌ ነው የምሰራው ካላችሁ ውስብስብ ያለ ነገር አለው። በትኩረት መመልከት አለባችሁ። ስቴፑን መከተል ይኖርባችኋል ማለት ነው። ይሄን የመሰለ የሚያምር ሳቢ የሆነ ጊግ ለመፍጠር ስቴፑን መከተል ይኖርባችኋል ማለት ነው። በመጀመሪያ ይሄ አይመጣላችሁም እናንተ ጋር። እቺ ጋር የፕላስ ምልክቱ ወይም ክሬት ኤኒው ጊግ የምትለው ናት የምትመጣላችሁ። ስለዚህ በቀጥታ እዚች ጋር ክሬት ኤኒው ጊግ የሚለው ወይም የፕላሷ ምልክት ላይ አንድ ጊዜ ክሊክ ታደርጋላችሁ ማለት ነው። ምን ለማድረግ ነው? ጊግ ልንፈጥር ነው ማለት ነው። ሶ ጊግ ታይትል ይላል። የምትፈጥሩት ጊግ ታይትሉ ምንድን ነው እያለ ነው። አይ ዊል የሚለው
ራሱ ባይ ዲፎልት ይቀመጥላችኋል። ከዛ በኋላ ምን ታረጋላችሁ? ምንድነው ያሰብነው? Facebook business page ነው። ሌላ ሊሆን ይችላል Instagram ሊሆን ይችላል። ይፈልጋችሁት እንደ ሳምፕል ግን Facebook business page ነው ምን ፈልገው። ስለዚህ I will create ምን ይላል? I will create Facebook business page ይላል ማለት ነው። ይሄ ምንድነው? ታይትላችን ነው የጊግው ታይትል ነው ማለት ነው። ከዛስ ካታጎሪ ይላል። ይሄ በምን ካታጎሪ ውስጥ ነው የሚገኘው? ይሄን ነገር ትኩረት ማድረግ አለባችሁ የሚገኝበትን ካታጎሪ ማለት ነው። እዚህ ጋር እኔ ሰጀስት አድርጎኛል by default ማለት ነው። ነገር ግን እናንተ እዚህ ጋር ትፈልጋላችሁ ምንድነው የምትፈልጉት? ዲጂታል ማርኬቲንግ የሚለውን ትፈልጉታላችሁ ማለት ነው። ከዛ በኋላ ሰሌክት ሰብ ካታጎሪ ይለኛል። ሰብ ካታጎሪ ጋር መጥቼ ምን ላለሁኝ? ሶሻል ሚዲያ ማርኬቲንግ ወይም ሶሻል ሚዲያ አድቨርታይዚንግ የሚለውን ከሁለት አንዱ ትመርጡታላችሁ ማለት ነው። ካታጎሪው ዲጂታል ማርኬቲንግ ነው። ሰብ ካታጎሪው ደግሞ ሶሻል ሚዲያ ማርኬቲንግ። እዚህ ጋር ሰጀስትድ የሚለው አይመጣላችሁም ለእናንተ። ለኔ ይመጣልኝ ከዚህ በፊት ተጠቅሜ ስለነበረ ነው ማለት ነው። ሶ ይሄን ካደረጋችሁ በኋላ ሰርቫይስ ታይፕ ያለኝ ነው። እዚህ ጋር መጥቼ ምን አድርገዋለሁኝ? እዚህ ጋር ፕሮፋይል ሴታፕ ኤን ኢንተግሬሽን የሚላለ እሱን ትመርጡታላችሁ ማለት ነው። ከዛ ጊግ ፕላትፎርሙ ነው የፕላትፎርሙ ታይፕ ነው ይሄ ጊጉን ጊጉ ምንድነው ታይትሉ ብለናል ክሬት Facebook business page ነው የሚለው አይደለ ስለዚህ ፕላትፎርማችሁን ትመርጡታላችሁ ለምሳሌ እዚህ ጋር አይ ዊል ክሬት Facebook and Instagram or YouTube or LinkedIn business page ብላችሁ ከሆነ እዚህ ጋር መታችሁ Facebook የሚለውን ትመርጡታላችሁ Instagram የሚለውን ትመርጣላችሁ LinkedIn የሚለውን ትመርጡታላችሁ ሶስት እንድትመርጡ ይፈቅድላችኋል ማለት ነው። ስለዚህ ርዕሱ ላይ ግን የምትነኩት መሆን አለበት። እዚህ ጋር Facebook ብቻ የሚለውን ስለሆነ የነካሁት የተቀስኩት እነዚህ አያስፈልጉኝም አጠፋቸዋለሁ። ግን እዚህ ጋር ብሬ Facebook and Instagram and LinkedIn ወይም Twitter or YouTube or TikTok ብዬ ከሆነ እዚህ ጋር መርጬ አስገባቸዋለሁኝ ማለት ነው። ለአሁን ግን Facebook ብቻ የሚለውን ስለሆነ የተጠቀምኩት Facebook የሚለውን እመርጣለሁኝ ማለት ነው። ከዛ በኋላ እዚህ ጋር search tags ይላል። tag ማለት ሌሎች ሰዎች እኛ ላይ እኛን እንዲያገኙን ማለት ነው። በቀላል መንገድ እኛን እንዲያገኙን ታግ እናረጋለን። ታግ ማለት እዚ ፊቨር ላይ መተው ብዙ ሰዎች Facebook business page ማሰራት ቢፈልጉ ሰርች የሚያረጉት ምን ሊሆን ይችላል የሚለውን ማሰብ ነው። ከዛ ራሱ ፊቨር ምን ይሰጫችኋል እንዳማራጭ ይጠቅስላችኋል ማለት ነው። ለምሳሌ Facebook ብለኔ Facebook ለምሳሌ ፋን ፔጅ ይለኛል እዚህ ጋር እመርጣለሁ። Facebook አካውንት ሚላለ እመርጣለሁ። Facebook ፔጅ ሚላለ እመርጣለሁ። ቢዝነስ ሚላለ እዚህ ጋር ቢዝነስ ሚለውን እመርጣለሁ ማለት ነው። ሌላም ልትጨምሩት ትችላላችሁ። በቃ ሰዎች ሊፈልጉት ይችላሉ ሚለውን እስከ 5 ማክሲመም ማስገባት ትችላላችሁ ማለት ነው። አይታችኋል አይደለ? የጊጉን ታይትል እንፈጥራለን። ካታጎሪውን እንመርጥለታለን። Facebook business page በምን ካታጎሪ ነው የሚገኘው? ዲጂታል ማርኬቲንግ ነው የሚገኘው። ሰብ ካታጎሪ ያለው ሶሻል ሚዲያ ማርኬቲንግ ውስጥ ይገኛል ማለት ነው። ሰርቫይስ ታይፕ፣ ፕሮፋይል ሴታፕ፣ ኢንተግሬሽን ሌሎች ነገሮች ይኖራሉ እሱን ትመርጣላችሁ።
ከዛ በኋላ ፕላትፎርሙ ስራውን የምትሰሩበት ምንድነው Facebook ላይ ነው የFacebook page ነው ክሬት ምናረጋው ከዛ በመቀጠል search tags Fiverr ላይ የሆነ ስራ Facebook page እንዲፈጠርለት የፈለገ አካል መቶ ምን ብሎ ነው የሚፈልገው የሚለውን ኢማጂን በማድረግ እዚህ ጋር እንጽፋለን ማለት ነው ከዛ በመቀጠል ምን እናደርጋለን save and continue እንለዋለን ማለት ነው ስቴፖቹን ምንም መዝለል የለባችሁም በትኩረት ነው መስራት ያለባችሁ ይሄ ልክ እንደ ሲቪ ነው ሲቪ እየሰራን ነው እንደምሳሌ ማለት ነው ሶ እዚህ ጋር ምን ይለኛል ፕራይሲንግ ያለኝ ነው ስኮፕ ኤንድ ፕራይሲንግ አለኝ 3 ፓኬጅስ ነው 3 ፓኬጅ ማለት 3 የተለያዩ ምንድን ፓኬጆች ሊኖሩ ይችላሉ ማለት ነው basic standard premium የ3ቱም ዋጋው ይለያያል basic ከሆነ ይሄን ሰራላችኋለሁኝ ይሄን ያህል ገንዘብ ስታንዳርድ ከሆነ ይሄን ሰርቼ በጭማሪ ይሄን ጨምርላችኋለሁኝ ዋጋውም ይሄን ያህል ይጨምራል ፕሪሚየም ከሆነ ፉል የሆነ ስራ ሰራላችኋለሁኝ ገንዘቡም ይሄን ያህል ነው ብላችሁ 3 የተለያየ ፓኬጅ ማድረግ ትችላላችሁ አይ አንድ በቂ ነው ካላችሁ እቺን 3 ፓኬጅ የምትለውን ታጠፉታላችሁ ማለት ነው ግን 3 ፓኬጅ መኖሩ በጣም አሪፍ ስለሆነ 3 ፓኬጅ የሚለውን ትመርጡታላችሁ ማለት ነው እዚህ ጋር see examples ያለ ነው packages ብሎ see examples ያለ ነው ይሄን በአዲስ ታብ ከፍታችሁ ማየት ትችላላችሁ እዚህ ጋር እንደምትመለከቱት እንደ ሳምፕል ያመጣላችሁ ምን አለ 5 basic አለና promote for once as description ታረጋለ ትገልጻለ ከዛ በኋላ delivery time 2 days ሊሆን ይችላል ግልጽ ነው አይደል ሳምፕሉን እዚህ ጋር ገብታችሁ ማየት ትችላላችሁ ግር ያላችሁ ነገር ካለ ማለት ነው ግን እኔ እዚህ ሳምፕል ማየት አይጠበቅባችሁም እኔ እዚህ ጋር አሳያችኋለሁ እዚህ ጋር basic ይለኛል ሰዓት ላለመጨረስ word ላይ ጽፌ አስቀምጨዋለሁ እኔ እዚህ ጋር basic ይለኛል name your package ይሄ basic ሆን ስም እንስጠው ለምሳሌ silver ሊሆን ይችላል እዚህ ጋር መጥቼ ምን እለዋለሁኝ silver እለዋለሁኝ ማለት ነው ብር ማለት ነው ከዛ በኋላ ይሄ ሲልቨሩን ዲስክራይብ ላድርገው ይሄን ማለት ነው ሲል በሲልቨሩ ምን እንደሆነ ዲስክራይብ ላድርገው እዚህ ጋር ወርድ ላይ መጣና ያስቀመጥኩት ስለዚህ እዚህ ጋር ምን ይላል ፉል ሴታፕ ፕላስ ኦል ካስተም ታብስ ይላል ኮፒ አደርግና እዚህ ጋር መጥቼ ይሄን ምን አረጋዋለሁኝ ፔስት አደርጋዋለሁኝ ማለት ነው ተመልከቱ full setup plus all customs tabs in app install ይላል describe አደረኩት ከዛ በኋላ delivery time ይለኛል ምን አድርገዋለሁኝ 3 days አረጋዋለሁኝ ወይም 4 days አረጋዋለሁ ማለት ነው ከዛ number of platform ይያለኝ ነው number of platform አንድ ነው facebook ብቻ ነው select ያደረግነው ቀደም አይደል ስለዚህ አንድ ነው ምን አድርገው ማለት ከዛ እዚህ ጋር እምት ፌስቡክ ፔጁን ክሬት ስታደርጉ እምሰሩላችሁ ስራ ነው እዚህ ጋር ለምሳሌ ፔጅ ሴታፕ ማስት ነው ይሄን ትመርጡላችሁ አላችሁ ከዛ በኋላ ፕሮፋይል ኢሜጅ ኤንድ ካቨር ትሰሩላችሁ አላችሁ ይሄን ሁለቱን ከመረጣችሁላችሁ በኋላ በቀጥታ እዚህ ጋር መጣችሁ ምን ተረጋላችሁ ፕራይሱን ትሞሉታላችሁ ማለት ነው ስለዚህ ፕራይሱ ስንት ልናረጋው እንችላለን $15 ልናረጋው እንችላለን ማለት ነው ፕራይስ የቤዚኩን $15 እናረጋዋለን በቀጥታ እዚህ ጋር መተን ደሞ ይሄን ጨረስነ ስታንዳርድ ጋር መጣለ ስታንዳርድ ጋር መጣና ስም እንሰጣለን ለምሳሌ ጎልድ ሊሆን ይችላል እናንተ የፈለጋችሁት ስም መስጠት ትችላላችሁ ይሄን describe ለም ያረግ የሚችል ማለት ወይም ደግሞ ይሄን ራሱን basic standard premium የሚለውን እዚህ ጋር መድገም ትችላላችሁ ምንም ችግር የለውም ከዛ በኋላ gold መጥቼ ልሰራላችሁ ያሰብኩትን እዚህ ጋር ከዚህኛው በተለየ መልኩ እጨምርላችኋለሁ ማለት ነው እዚህ ጋር paste አድርጋለሁ ምን ይላል professional cover photo plus full setup plus all custom tabs and app install ይላል ምን ጭማሪ አለው ምንድነው ጭማሪው ፕሮፌሽናል ምን ይላል ፕሮፌሽናል ካቨር ፎቶ ይላል ጭማሪ ያለው ይሄ ማለት ነው በጣም አሪፍ ስለዚህ ዴሊቨሪ ታይም የሚለውን ምን እናረጋዋለን ዋጋልን ጨምር ስለሆነ
ቀነስ እናደርጋለን ለምሳሌ ምን እናረጋለን 2 days ሊሆን ይችላል 2 days ታረጉትና number of platform ሚላውን እዚህ ጋር አንድ ነው ፌስቡክ ብቻ ስለሆነ አንድ ነው እንመርጣለን ከዛ page setup እንመርጣለን profile image ሚላውን እንመርጣለን ምክንያቱም basic ላይ ያለው የመረጥነውን ስታንዳርድ ላይ መምረጥ አለብን ግዴታ ነው ምክንያቱም ከዚህኛው የተሻለ ነገር ነው ከዛ እንጨምራለን ምን እንላለን ዌብሳይት ኢንተግሬሽን ዌብሳይት ካላችሁ ዌብሳይት ኢንተግሬሽን እናረጋግላችኋለን ከዛስ አክሽን ፕላን ካለው አክሽን ፕላን እንሰራለን ብለን ሁለት እንጨምራላችኋለን ማለት ከዛ በኋላ ዋጋውን ስንት እናረጋዋለን እዚህ ጋር መተን ዋጋውን ስንት እናረጋዋለን 30 እናረጋዋለን እጥፍ ማለት 30 እናረጋዋለን በጣም አሪፍ እዚህ ጋር መጣና ምን ቀረኝ ፕሪሚየም ቀረኝ ፕሪሚየም የሚለውን ዳይመንድ አድርገዋለሁ ማለት ነው ዳይመንድ አድርገዋለሁኝ ዲስክራይብ ላርገው ሰዓት ለመቆጠብ ነው ይሄን ያስቀመጥኩላችሁ ኮፒ አድርገውና እዚህ ጋር ፔስት አድርገዋለሁ እዚህኛው ፕሮፌሽናል ነበር እዚህኛው ፕሪሚየም ካቨር ፎቶ ነው መሰራላችሁ ከዛስ ጭማሪ ምን አለ ዋን ፖስት ኢሜጅ ነው አንድ ፖስት ኢሜጅ ፖስት በቢዝነስ ፔጅው ላይ ስለ ዘለዛ ፌስቡክ ቢዝነስ ፔጅ የሚገልጽ አንድ ፎቶ ኢሜጅ ፖስት አድርግላችኋለሁ ወይ የምታደርጉትን እሰራላችኋለሁ የሚል ጭማሪ እናደርጋለን ከዛ በኋላ ዴሊቨሪ ዴይ ዋን እናደርጋለን ፕላትፎርሙ ያው ነግራችኋለሁ ፌስቡክ ብቻ ስለሆነ አንድ ነው እናረጋው ኢንስታግራም ምናምን ካሉ ሶስት ልናረጋው እንችላለን ማለት ከዛ በኋላ ፕሪሚየም ነው ይሄ ሁሉንም ሰለክት ታረጋላችሁ ሁሉንም ምክንያቱም ፕሪሚየም ነው ሁሉንም ሙሉ የተሟላ ነው የሚፈልጉት ስለዚህ እዚህ ጋር መጥቼ ይሄን 50 ላድርገው እችላለሁ ማለት $50 አድርገዋለሁ ግልጽ ነው አይደለ እየገባችሁ ነው ስለዚህ ይሄን ካደረኩኝ በኋላ አሁንም ጭማሪ ገንዘብ ኤክስትራ ገንዘብ ማግኘት የምፈልግ ከሆነ ምን ይላል ኤክስትራ ፋስት ዴሊቨሪ ይላል ተመልከቱ ኤክስትራ ፋስት ዴሊቨሪ እንግዲህ ሶስት አማራጭ አለ 4 ቀን 2 ቀን 1 ቀን የሚል አማራጭ አላችሁ ስለዚህ እኛ ጭማሪ ማትረፍ ከፈለግን ለምሳሌ ይሄን 3 days ይሄኛውን 4 ቀን ይሄኛውን 3 ቀን ይሄኛውን ደግሞ 2 ቀን ላድርገውና ኤክስትራ ፋስት ዴሊቨሪ የሚለውን ቤዚኩ በስንት ነበር የሚለው እዚህ ጋር ቤዚኩ በአራት ቀን ነበር የሚለው አይደለ እዚህ ጋር ቤዚኩ ልምጣና በሁለት ቀን እንዲደርስላቸው ከፈለጉ በሁለት ቀን እንዲደርስላቸው ከፈለጉ ቤዚኩ መርጠው አራት ቀን ነበር አይደለ ግን በሁለት ቀን እንዲደርስላቸው የሚፈልጉ ሰዎች ካሉ እዚህ ጋር ምን አረጋዋለሁኝ ጭማሪ $10 ሲጨምሩኝ ያ ማለት $25 ሲሆን በሁለት ቀን አደርስላችኋለሁኝ እያልኳቸው ነው ስታንዳርዱ ጋር ልምጣ ስታንዳርዱ ዴሊቨሪ ስንት ነው 3 days ነው የሚለው አይደለ እዚህ ጋር መጥቼ ነው ምን ላረግላቸው 2 days ላርገው 2 days ላርገው 3 days ነበረ 2 days ላርገውና ኤክስትራው ስንት ነው ይሄኛውንም 15 ላድርገው ማለት ነው ምክንያቱም ስታንዳርድ ስለሆነ እዚህኛው ጋር ፕሪሚየሙ ጋር 2 days ይላል አይደለ እኔ እዚህ ጋር መጥቼ በአንድ ቀን አደርስላችኋለሁ በስንት ጭማሪ $20 ጭማሪ ተመልከቱ አሁን ይሄን ፕሪሚየሙን ፈልጎ ወይም ዳይመንዱን የሆነ አካል ፈልጎ በሁለት ቀን ሆኖበት ይዘገይብኛል በአንድ ቀን አድርስልኝ ካለኝ እዚህኛው 50 ነበረ እዚህኛው ጭማሪ በአንድ ቀን በፍጥነት አድርስልኝ ካለኝ $20 ሲሆን $70 ሆነ ማለት እንደዚህ አድርጋችሁ መስራት ትችላላችሁ ማለት በጣም አሪፍ ስለዚህ ጨርሰናል ማለት ነው ጨርሰናል ከዛ በኋላ ሴቭ ኤንድ ኮንቲኒው እነዚህን አክሽን ፕላን አዲሽናል ምናምን ይሉትን ተዋቸው በሌላ ጊዜ ቀስ በቀስ አሳያችኋለሁ እነዚህ ለጀማሪ የሚሆኑ ናቸው እኔ ለጀማሪ ነው እያሳያችኋለሁ ስለዚህ ሴቭ ኤንድ ኮንቲኒው እናደርጋለን ማለት ነው አስተውሉ ስቴፑን እያንዳንዱ በስነ ስርዓት መግለጽ ይኖርባችኋል መከተል ይኖርባችኋል እዚህ ጋር ዲስክሪፕሽን ይለኛል ብሪፍሊ ዲስክራይብ ዩር ጊግ ይላል ጊግህን ልትሰራው ያሰብከውን ስራ ዲስክራይብ ማድረግ አለብህ በደንብ አድርገህ ግልጽ በሆነ ቃል ማብራራትና መግለጽ ይኖርብሃል ይላል ስለዚህ እስከ 1200 ካራክተር ድረስ ቃላት ድረስ መጠቀም እንደምችል
እየነገረኝ ነው ማለት ነው። ስለዚህ ይሄን ማዘጋጅቻለሁኝ እዚህ ጋር መጥቼ አባውት ጊግስ የሚለዋለ እዚህ ጋር እንዳለ እዚህ እስከዚህ ድረስ ኮፒ አድርገውና እዚህ ጋር መጥቼ ፔስት አድርጋለሁ። የኔን መጠቀም ትችላላችሁ፣ የሚቀየራውን ቀይራችሁ እኔ እየተጠቀምኩት መጠቀም ትችላላችሁ። ምን ይላል? Facebook business page is very important for business or website or products promotion brand yourself. Facebook is the largest audience platform. I will create a professional business page for business or personal use. ተመልከቱ Facebook page በጣም ጠቃሚና አስፈላጊ ነው ለቢዝነሳችሁ ለዌብሳይታችሁ ወይም የምታስተዋውቁት ብራንድ የሆነ ፕሮዳክት ካላችሁ እቃ ካላችሁ ያለው እንደዚሁም ለራሳችሁ ለግልም ከፈለጋችሁት። በተጨማሪም Facebook በጣም ላርጅ የሆነ ኦዲየንስ ያለበት ምንድነው ሜዳ ነው ወይም ፕላትፎርም ነው ይላል። ስለዚህ እኔ ፕሮፌሽናል የሆነ የቢዝነስ ወይም ፐርሰናል Facebook page እከፍትላችኋለሁ ይላል ማለት ነው። ማይ ሰርቫይስ ምን ይላል? ክሬት ኤንድ ሴት አፕ ፔጅ ዲዛይን ኤ ካቺንግ ካቨር ፎቶ አይንን የሚሰብር የአይንን እይታ የሚወስድ ምን ካቨር ፎቶ ሰራላችኋለሁ። ሎጎ በደንብ አድርጋችሁ ታብራሩታላችሁ፣ ሰዎችን በሚስብ መልኩ ዲስክራይብ ታደርጉታላችሁ። ይሄን ከፈለጋችሁ ቴሌግራም ላይ ልታናግሩኝ ትችላላችሁ፣ በግል ማለት ነው። ቴሌግራም ላይ ላክልን ማለት ትችላላችሁ፣ እልክላችኋለሁኝ ማለት ነው። እናንተ የሚስተካከሉን አስተካክላችሁ ትቀጥላላችሁ ማለት ነው። ከዛስ እነዚህ የሆነ የሚጠየቁ ምናምን ነገር ካሉ ነው አያስፈልጋችሁም። እንደ ጀማሪ ይሄን ትዘሉታላችሁ፣ ሴቭ ኢን ኮንቲኒው ትላላችሁ ማለት ነው። ከዛ በኋላ ምን ይያለኝ ነው requirements get all the information you need for from buyers to get started ይላል። እናንተ ከ የሚገዛችሁ አካል ወይም Facebook business page ሊያሰራችሁ ከፈለገው አካል ምልጠይቁት የሚገባ ጥያቄ አለ፣ መኖር አለበት ግዴታ። እሱ ምን አይነት ጥያቄ ነው እንዴት ነው የሚለውን እዚህ ጋር add new question የሚለው ጋር ተመጡና ምን ታረጋግታላችሁ? add a question ይላል። request necessary details such as dimensions brand guidelines and more ይላል። ስለዚህ እኔ ጽሁፍ የሚያስፈልገኝ ከሆነ ጽሁፍ አድርጋለሁኝ፣ ካልሆነ ደግሞ ወይም ደግሞ እንደምሳሌ ላሳያችሁ ይችላል። እንደምሳሌ እዚህኛው ይሄን በአዲስ ታብ ልክፈተውና እዚህ ጋር ጊግ ጋር ልግባ ምን እንደሚመስል እንድታዩት ነው። ከዛ edit ጊግ የሚለው ጋር ልግባና requirements የሚለው ጋር እዚህ ጋር ስመጣ ተመልከቱ ምን ይላል። describe the service you are looking to purchase please be detailed as possible እያለኝ ነው። እዚህ ጋር ይሄን እንደዚህ አድርጌ ጽፍለታለሁ። ለምሳሌ ይሄን copy ላድርገውና እዚህ ጋር መጥቼ ምን አረግለታለሁኝ paste አድርገውና እዚህ ጋር የጻፍኩት ነገር ምንድነው የጠየቅኩት ነገር በጽሁፍ የሚመልሰው ነው። ስለዚህ free text አረገውና add አድርገዋለሁ ማለት ነው። ከዛ በተጨማሪ add new question የሚለው ጋር መጥቼ ከሱ ምፈልገው ነገር ሊኖር ይችላል አታች እንዲያደርገው ምፈልገው ነገር ሊኖር ይችላል። ስለዚህ እዚህ ጋር መጥቼ ምን አድርገዋለሁኝ አታች ፋይል ስለለው ይችላል አታች ፋይልስ እለውና እዚህ ጋር መጥቼ get it in form of ምን አለኝ attachment ይላል ማለት ነው። እዚህ ጋር add አድርገዋለሁ ማለት ነው። ሌላ ጭማሪ አመጣለሁኝ ከዚህ ጋር አንድ አማራጭ እንደ ብዙ አማራጭ ማለት ነው። ስለዚህ እዚህ ጋር መጥቼ multi choice ብለው ከአንድ በላይ choice እንዲያደርግ የሚፈልግ ከሆነ ለምሳሌ በምን አይነት ጊዜ ነው ማግኘት የምትፈልገው ልለው ይችላል። ወይም እዚህ ጋር እንደ ሳምፕል በደንብ ግልጽ እንዲሆንላችሁ ማየት እንችላለን። እዚህ ጋር ምን ይላል? Once you place your order, when will you like your service delivered?
ካዘዝከኝ በኋላ መቼ ነው እንዲደርስልህ የፈለከው የሚለው ካለ እዚህ ጋር እንደ ኦፕሽን እጨምራለሁ። መልቲ ቾይስ ነው እዚህ ጋር 7 days ሊሆን ይችላል 24 hours ሊሆን ይችላል 3 days ሊሆን ይችላል እንደማማራጭ እነዚህ እናስገባለታለን። ለምሳሌ 24 hours ሊሆን ይችላል ሌላ ካለ 1 days ሊሆን ይችላል 1 day ሊሆን ይችላል add new option b 2 days ሊሆን ይችላል ሊአሁንም ጨመሬ 7 days ሊሆን ይችላል ማለት ነው። ከዛ በኋላ add አድርገውና ምን አረኩኝ ይሄን ሞላሁት ማለት ነው save and continue እለዋለሁ ማለት ነው። ለምሳሌ attach እንዲሆን እንዲያደርግ የፈለኩት ነገር ካለ እዚህ ጋር attach እየጠየኩት ለምን ነው ለምሳሌ Facebook business page ሲሰራለት እሱ ራሱ ፕሮፋይል ፒክቸር ካቨር ፎቶ ዌብሳይት ስልክ ቁጥር የተለያዩ ፔጁ ሲፈጠር የሚያስፈልጉት የሱ መረጃዎች ካሉ እነዛን አታች አድርጎ ይልክላችኋል ማለት ነው ዚፕ አድርጎ። ስለዚህ እዚህ ጋር መተን ጋለሪ አስተውሉ እዚህ ጋር ቪዲዮ ማስገባት እንችላለን። ለምሳሌ Facebook business page create ያደረግነ ይገለጻ ያደረግነ ቪዲዮ ማስገባት እንችላለን ፎቶ ማስገባት እንችላለን ኦዲዮ ማስገባት እንችላለን PDF ማስገባት እንችላለን ማለት የፈለጋችሁትን የሚቀላችሁን ማስገባት ትችላላችሁ። እኔ ግን ፎቶ ነው የሚመቸኝ ፎቶ ክሬት አድርጌ አስቀምጫለሁ እዚህ ጋር እንደምትመለከቱት እዚህ ጋር ይሄን ሰሌክት ካደረጋችሁት በኋላ ኦፕን ነውአለሁ ማለት ነው። ይሄን ከ550 ዊድዙ እና 370 ሄይት መሆን አለበት ይያለኝ ነው። እዚህ ጋር ተቀብሎኛል። ፎቶን በአጋጣሚ ስልኬ ላይ ስለነበረ ይሄን ነው ዳውንሎድ አድርጌ ለማስገባት የሞከርኩትና እናንተ ሚላችሁን ታረጉታላችሁ። 550 መሆን አለበት ጎኑ ርዝመቱ ደግሞ 370 መሆን አለበት ይያለ ነው። እሱን ካረጋችሁ በኋላ ብሮዝ አረጋችሁ ሴሌክት ካደረጋችሁ በኋላ ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው። ስለዚህ እኔን እንቢ ስላለኝ የሆነ ፎቶ ልምረጥ ሌላ አማራጭ ማለት ነው። ለምሳሌ ይሄን ባስገባው ይሄን ተቀብሎኛል አይደለ? ይሄው ያስገባው ነው። ከዛ በኋላ ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው። ፎቶው ላይ የምትሰሩትን ስራ በማማረ መልኩ ብትገልጹት በጣም አሪፍ ነው። ልክ እንደዚህ ማለት ነው። get your facebook business page ብላችሁ በማማር ሁኔታ ትገልጹታላችሁ almost there ይላል let's publish your gig and get some buyers rolling in ይላል። እኔ ግን publish ማድረግ አልፈለኩም ምክንያቱም ድጋሜ ለእናንተ ያሳያችሁ ነው። ሌሎች gigዎችን በጣም ቀላል የሆኑ gigዎች አሉ እነሱን እሰራላችኋለሁኝ ያኔ publish ያደረጉን አሳያችኋለሁ። አሁን ግን publish gig ነው የምትሉት ሌላ ነገር ነው። publish gig ስትሉት በቀጥታ publish ያደርግላችኋል ማለት ነው። ስለዚህ ጓደኞች የዛሬው ቪዲዮ ይሄን ይመስላል ማለት ነው። I hope briefly describe ያደረኩት ይመስለኛል። ሰዓት ምገለው ቪዲዮዎቼ የሚረዝሙብኝ እንደኔ ግልጽ ብሎላችሁ እንድትገቡ ስለመፈልግ ነው። እኔ በራሴ ነው ጥረት ያደረኩኝ እዚህ የደረስኩት ማለት አንዳንድ ዩቲዩበሮች እነሱ እየተጠቀሙ ያሉት ነገር መግለጽ አይፈልጉም መናገር አይፈልጉም ለምን እንደሆነ አይገባኝም። ቪዲዮን የሚሰሩት ራሱ እናንተ ያንን ነገር አውቃችሁት እንድትጠቀሙበት ሳይሆን ቪዲዮን እንድትመለከቱላቸው ነው። እኔ እንደዛ አይደለም ፍላጎቴ። የምፈልገው ምንድነው እኔ የተጠቀምኩት ነገር ካለ ሰርች ያገኘሁት ነገር ካለ ያገኘሁት ነገር ሼር ማድረግ ፈልጋለሁ። ለእናንተ ስለ አይደለም በቃ እኔ ያወቅኩት ነገር አለ እየተጠቀምኩበት ነው ያንን ነገር። ስለዚህ እናንተ መጠቀማችሁ ለእናንተ ሼር አድርጌላችሁ እናንተ ብትጠቀሙበትና ገንዘብ ብታገኙ ለኔ የታሰበልኝን ርዚቄን አትወስዱብኝ ማቃለሁ። ሲሳይ ማለት ነው ሲሳይ ከፈጣሪ ነው አይደለም እንደሚመጣ። ስለዚህ እኔ ያወቅኩት ነገር ለእናንተ ሼር አድርጌ እናንተ በዛ ነገር ላይ ገንዘብ ብታገኙ እኔ የምጎዳው ነገር የለም ወይም እኔ ከማገኘው ነገር የሚቀንስብኝ ነገር የለም።
ስለዚህ ለዛ ስለምል ቪዲዮውን በደንብ እንዲገባችሁ አድርጌ በደንብ አርጌ ግልጽልጽ አርጌ ስለምናገር ነው ቪዲዮዎቼ የሚረዝሙብኝ እና ማርዘም እየፈለኩኝ አይደለም ማለት ነው። ስለዚህ በተወሰነ መልኩ ለማስተካከል ሞክራለሁ ነገር ግን ምክንያቱ ይሄ ነው ማለት ነው። ሌላ ምክንያት የለውም እና እንደተለመደው ላይክ አድርጉልኝ። ላይክ በጣም ያንሰኛል። ላይክ ባደረጋችሁልኝ ቁጥር ቪዲዮ ምን ይሆናል? ይሰራጭልኛል። ዩቲዩብ ያሰራጭልኛል ማለት ነው። እኔ ደግሞ ዩቲዩብን ቢዝነስ እየሰራሁበት ነው ያለሁት። በዛም ቢዝነስ ማግኘት ፈልጋለሁኝ ማለት ነው። ግልጽ ነው መናገራችሁ። ሼር አድርጉልኝ። ሰብስክራይብ ደግሞ አዲስ ለሆናችሁ ቻናሌን ሰብስክራይብ አድርጉ። በዚህ ቻናል በኢሎስኮድ ዩቲዩብ ቻናል ኦንላይን ላይ እንዴት አድርገን ገንዘብ ማግኘት እንደምንችልና የተለያዩ ኢትዮጵያ ውስጥ ሊገኙ የማይችሉ በሆነ መንገድ የምናገኝባቸው ነገራቶች ሰርች እያደረኩኝ እያጠናሁኝ እለቅላችኋለሁኝ ማለት ነው። አመሰግናለሁኝ። ሰላም ሁኑ። ቻው። ሃይ ሰላም ነው፣ እንዴት ናችሁ? ኡሳማ ነኝ ከኢሎስኮድ ዩቲዩብ ቻናል። እንዴት ናችሁ ውድ እና የተከበራችሁ ተከታታዮቼ? ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? ኢን ሚኒት በደቂቃዎች ውስጥ ገንዘብ መታገኙበት ማለት ነው። በደቂቃዎች ውስጥ በአንድ ደቂቃ ውስጥ $1 ማግኘት የምትችሉበትን ዌብሳይት ነው ይዤላችሁ የመጣሁት ማለት ነው። ክፍያቸው በጣም አናሳ ነው፣ ነገር ግን ወዳው ነው የሚከፍሉት ክፍያቸውን። ሶ በቀን እስከ $100 መስራት ትችላላችሁ። ሰርታችሁ ለሆነ ነገር ለአንዳንድ ነገር ያስፈልጋችኋል። የሆነ ነገር ቬሪፋይ ለማድረግ ሊሆን ይችላል፣ አፕሊኬሽን ለመግዛት ሊሆን ይችላል። ለተለያዩ ነገራቶች ምን ያደርግላችኋል? ይጠቅማችኋል ማለት ነው። ቀለል ያለ ግን በፍጥነት የሚገኝበት ማለት ነው። እሱ ምንድነው? ዌብሳይቱ ፒኮ ወርከርስ ይባላል ማለት ነው። ስለዚህ ዛሬ ይህን በተመለከተ እንዴት አድርጋችሁ አካውንት ክሬት እንደምታደርጉ፣ እንዴት አድርጋችሁ ነው በደቂቃ ውስጥ $1 ማግኘት የምትችሉት የሚለውን አሳያችኋለሁኝ ማለት ነው። ወደ ዛሬው ቪዲዮ እንሄዳለን። እሺ ወድና የተከበራችሁ የኢሎስኮድ ዩቲዩብ ቻናል ተከታታዮች በድጋሚ እንኳን ወደ ኢሎስኮድ ዩቲዩብ ቻናል በሰላም መጣችሁ። ባላችሁበት ሰላም ሁኑልኝ እያልኩኝ ወደ ዛሬው ቪዲዮ ከመሄዳችን በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ ሰብስክራይብ እንድታደርጉ፣ ላይክ እንድታደርጉ፣ ሼር እንድታደርጉ በትህትና ጠይቃችኋለሁኝ። እንደዚሁም ደግሞ የቻናሌ ሰብስክራይብ የነበራችሁ ካላችሁ የደወል ምልክቷን ያላበራችሁ ሰዎች እንድታበሩ፣ ምክንያቱም በየጊዜው የመለቃቸው ቪዲዮዎች ወዳው እንዲደርሷችሁ በጣም ጥቅም ስላላቸው ማለት ነው። በቀጥታ ወደ ዛሬው ቪዲዮ ነው የምንሄደው። የዛሬው ቪዲዮ ምንድን ነው? ፒኮ ወርከርስ የሚል ነው። እዚህ ጋር ቀላል የሆኑ ስራዎች አሉ። እነዛን ስራዎች ሰርተን እንደጨረስን ወዳው በደቂቃዎች ውስጥ ማለት ነው ኢንስታንትሊ ክፍያችንን ይሰጡናል ማለት ነው። እዚህ ጋር ብንመለከት ቢዝነስ ኦነርስ ይላል። ይሄ እኛን አይመለከትም። እዚህ ጋር ለምሳሌ ዩቲዩብ ቪዲዮ ካላችሁ ማስተዋወቅ የምትፈልጉት ካለ የተለያየ ነገር ካለ እዚህ ጋር ምንድን ነው የምታደርጉት? በዚህ አማካኝነት ጆይን ማድረግ ትችላላችሁ ማለት ነው። ነገር ግን እኛም ዛሬ ስራ ለመስራት ገንዘብ ለማግኘት ስለፈለግን እዚህ ጋር ወርክ ዩር ዌይ ይላል። እዚህ ጋር ስራ መስራት ይችላል። ምን በማድረግ? ሰርቬይ በመውሰድ ሆነስት የሆነ ታማኝ የሆነ እርግጠኛ ትክክለኛ የሆነ ስለሆነ አፕሊኬሽን ሊሆን ይችላል፣ ዌብሳይት ሊሆን ይችላል፣ ሪቪው በመስጠት አፕሊኬሽን በመሞከር ኢንስታል አድርጎ እንደዚሁም አርቲክል በመጻፍ ስራ መስራት ይቻላል ማለት ነው። ስለዚህ በቀጥታ እዚህ ጋር መጥቼ ሳይን አፕ ለዋለሁ ማለት ነው። ሳይን አፕ ትላላችሁ፣ እዚህ ጋር መታችሁ፣ ከዛ በኋላ ሪል ኔም ይላል።
የራሳችሁን ትክክለኛ ስም ማለት ነው። ምክንያቱም ፎር ኢንተርናል ቬሪፊኬሽን ኦንሊ። ምክንያቱም ትክክለኛ ስማችሁን ማስነግራችሁ ከሆነ ላይቀበላችሁ ይችላል። ትክክለኛ ስማችሁን ትጽፋላችሁ፣ እዚህ ጋር ኢሜይላችሁን ትጠቀማላችሁ፣ ፓስወርድ ትጽፋላችሁ፣ ኒክኔም ወይም ዩዘር ኔም ትጠቀማላችሁ። ለምሳሌ ኢሎስኮድ ይመስል ማለት ነው። እዚህ ጋር አገራችሁን ኢትዮጵያን ትመርጣላችሁ። ከዛ እዚህ አግሪቱ ፒክ ወርከርስ የሚለውን ክሊክ ታደርጓታላችሁ። ይሄኛው አያስፈልጋችሁም። ከዛ ሳይን አፕ ትላላችሁ ማለት ነው። እኔ ያ ኦሬዲ ሳይን አፕ ስላልኩኝ እዚህ ጋር ሎግ ኢን ልበለውና ውስጥ ላይ ያለውን ነገር ላሳያችሁ። ይዘቱ እዚህ ጋር ገብቼ ሎጊን ካልኩኝ በኋላ በቀጥታ የሚመጣላችሁ ኢንተርፌስ ይሄን ይመስላል ማለት ነው። እንደምትመለከቱት ይሄን ይመስላል የምታዩት፣ ይሄ ፊት ለፊት ያለው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ብዙ ስራዎች አሉ፣ብዙ ስራዎች አሉ። 0.2 0.1 0.1 0.03 0.0 0.2 የፈለጋችሁትን ያክል ማለት ነው። $1 የሚከፍሉ አሉ፣ $4 እስከ $4 ድረስ የሚከፍሉ አሉ። ይኸው እንደምትመለከቱት $4 እያለኝ ነው። እዚህ ጋር $2 ይለኛል፣ $1 እንደምትመለከቱት ማለት ነው። ስለዚህ ምንም ጥርጥር የሌለው ነገር ነው ማለት ነው። ሶ አሁን በቀጥታ ምንድን ነው የምናደርገው? እዚህ ጋር ለምሳሌ $2 እከፍላለሁ የሚለውን እዚህ ውስጥ ብገባ ምንድን ነው የሚለኝ? እዚህ ጋር ይህን ስራ እንድንሰራለት የፈለገው አካል ምንድን ነው? ይሄ ፕሮፋይሉ ነው ማለት ነው። ስለሱ ማወቅ ከፈለግን ማለት ነው። ከፓኪስታን ነው፣ ባንግላዴሽ፣ ኢንዲያ ምናምን ምናምን ይልና ከዛ በኋላ ከዛ እዚህ ጋር ምን ይላል? What is expected from workers? ከስራ የሚሰሩ ሰዎች ምንድነው የሚጠበቀው እያለ ነው። እዚህ ጋር አንደኛ go to እዚህ ጋር ወደዚህ ሂድ እያለኝ ነው። ወደዚህ እገባለሁኝ ማለት ነው። ወደዚህ እገባለሁ ማለት ነው። ከዛስ watch the video and take a screenshot of any moment ይላል። ቪዲዮውን ተመልከትና ከዛ በኋላ screenshot ታደርጋለህ ማለት ነው። After watching this video, click on wallet balance. ቪዲዮውን ከተመለከትክ በኋላ ዋሌት ባላንስ የሚለው ጋር ክሊክ አድርግ። አራት ቴክ ኤ ስክሪንሾት ኦፍ ዩር ዋሌት ትራንዛክሽን ሂስትሪ። የዋሌቱ ላይ ዋሌት ባላንስ ላይ ክሊክ ካደረግክ በኋላ የዋሌት ትራንዛክሽን ሂስትሪውን ስክሪንሾት አድርገው እያለ ነው። ከዛ አምስተኛ ሰብስክራይብ ኤን ሼር ማይ ቻናል፣ ሰብስክራይብ አድርግ ሼር አድርግ እያለ ነው። ስድስተኛ ኢፍ ዩ አር ኤ ቬሪፋይድ ኤልዲቢአር ዋይ ዩዘር ዩ ካን ፐርፎርም ዚስ ታስክ The main thing is to watch the video. Screenshot must be seen full screen. ያለኝ ነው ማለት ነው። ስለዚህ እዚህ ጋር ቀጥታ ገብቼ ምንድነው ማደርገው? ከኔ የሚጠበቀውብኝ ምንድነው? እዚህ ጋር ያሉትን ስራዎች የሚለኝን በትክክል መተግበር ነው ማለት ነው። አንደኛ ቪዲዮውን መመልከት ይኖርብኛል። ቪዲዮውን ከተመለከትኩኝ በኋላ wallet balance የሚለው ኦፕሽን ላይ ክሊክ አድርግ ያለኝ ነው። እዛ ክሊክ ካደረኩ በኋላ የwallet balance transaction history-ውን ምን አደርጋለሁኝ? ስክሪንሻት አደርግለታለሁኝ ማለት ነው። ከዛ አምስተኛ ሰብስክራይብ አደርግለታለሁ ሼር አደርግለታለሁ ቻናሉን ማለት ነው። ስድስተኛ ቬሪፋይ፣ ይሄኛው ብዙም ኢምፖርታንት አይደለም፣ ብቻ ግን ኤልቢአርዋይ ዩዘር ከሆንክ ቬሪፋይ የሆነ ኤልቢአርዋይ ዩዘር ከሆንክ እያለ ነው። እዚህ ጋር የምንገባበት ውስጥ ነው ይሄ። ይሄ ምንም ችግር የለውም። ዘ ሜን ቲንግ ኢዝ ቱ ዋች ዘ ቪዲዮ። ዋናው ኢምፖርታንት ቬሪፋይ ኤልቢአርዋይ መሆንህ ሳይሆን ዋናው ኢምፖርታንት ምንድነው? ቪዲዮውን ዋች ማድረግ ነው እያለ ነው ማለት። ስለዚህ ስክሪንሾት መስት ቢ ሲን ፉል ስክሪን፣ ስክሪንሾት ስታደርግ ሙሉ ስክሪንሾት መነሳት አለበት እያለ ነው ማለት ነው። እንደምትመለከቱት በቀጥታ እዚህ ጋር መጣልኝ ማለት ነው። አሁን ምን አደርጋለሁኝ? ቪዲዮውን ፕሌይ ለዋለሁኝ ማለት ነው። ከዛ ጆይን እያለኝ ነው፣ ይህን ነገር ጆይን አድርግ እያለኝ ነው። ከዛ በኋላ እዚህ ምን አደርጋለሁኝ? እዚህ ጋር ሳይን አፕ አድርጋችሁ ጆይን አድርጋችሁ በቀጥታ ስትገቡ ሎጊን ስትሉ ወይም ሳይን አፕ ካደረጋችሁ በኋላ በቀጥታ ቪዲዮውን ማጫወት ትችላላችሁ። አሁን ቪዲዮውን እንዳላረዝምባችሁ ነው እያሳጠርኩ ያለሁት። ይሄን ቪዲዮ ነው ፕሌይ የምትሉት ማለት ነው። ስለዚህ ሳይን አፕ ካደረጋችሁ በኋላ ይሄን ቪዲዮ ፕሌይ ስትሉት እንደዚህ አይነት ጥያቄ ጠይቃችሁም ፕሌይ ይልላችኋል ማለት ነው። ሶ
ካደረጋችሁ በኋላ ምንድነው የሚላችሁ? required proof that task was finished. ይሄ ታስክ ስራ ማለቁን የሚያረጋግጥ ምንድነው proof ያስፈልጋል። ምንድነው? አንደኛው screenshot of your wallet transaction after watching. ቪዲዮውን ከተመለከትክ በኋላ transaction history-ውን ወይም transaction እንትኑን screenshot ታደርጋለህ wallet-ውን ይያለ ነው። ሁለተኛ screenshot showing that you have watched the video. ቪዲዮውን መመልከትን የሚያሳይ ምንድን screenshot ያስፈልጋል ይያለ ነው። ሶስተኛ email address, አራተኛ your name ካደረግን በኋላ እዚህ ጋር ምን እናረጋለን? አንደኛ የጠየቀንን ሰምቢ ምን እናረ choose file ብለን እናስገባለታለን ማለት ነው። ሁለተኛው የጠየቀንን ጥያቄ እዚህ ጋር በፎቶ ካላነሳ ነው ሊንኩን ማስቀመጥ እንችላለን። ሁለተኛው እንደዚሁ ስክሪንሾት ነው ምናረግለት። ሶስተኛ ላይ ኢሜይላችንን እንጽፋለን። አራተኛ ስማችንን እንጽፍና ምን እናረጋለን ሰሚት ፕሮፍስ እንለዋለን በቀጥታ ይገባል ማለት ነው። ከዛ በኋላ ኢንስታንትሊ ልክ ይሄን ነገር እንዳረጋግጠ $2 ወደ አካውንታችን ይላክልናል ማለት ነው። ስለዚህ ኢንስታንት ወዳው ክፍያ ማግኘት የምትፈልጉ ከሆነ የተወሰነ ገንዘብ የተወሰነ ዶላር ካስፈልጋችሁ እኔ የምመክራችሁ እዚህ ዌብሳይት መታችሁ ለምሳሌ ይሄን $2 ሚሊዮን ለምሳሌ ሰራሁን እዚህኛውም ኢሜይልን ቀያይሬ ልሰራ እችላለሁ። ይሄን ቢያንስ 5 ጊዜ ብሰራ $10 አገኘው ማለት ነው። ግን ይሄ ብዙ አሉ እነዛን ብሰራ ጥሩ ገንዘብ ማግኘት እንችላለን ማለት ነው። ያንን ገንዘብ ለሆነ ጥቅም ማዋል እንችላለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በተቻለኝ አቅም ቪዲዮ ለማሳጠር እየሞከርኩ ነው ያለሁት። ሐሳብ ስለተሰጠኝ ማለት ነው። ቪዲዮ በጣም ረዝም ነው ይያልኝ ነው። ሶ ቪዲዮውን በጣም አሳጥሬዋለሁኝ። ያልገባችሁ ነገር ካለ ግልጽ ያልሆነላችሁ ነገር ካለ ኮሜንት ላይ ጥያቄያችሁን ጻፉልኝ ማለት ነው። እንድሰራላችሁ የምትፈልጉት ቪዲዮ ካለም እንደዚሁ ኮሜንት ላይ አስቀምጡልኝ ወይም በግል በስልኬ መደወል ትችላላችሁ። በቴሌግራም ቻናል ልታናግሩኝ ትችላላችሁ። ላይክ ሰብስክራይብ ሼር ማድረጋችሁ እንዳትረሱ። ሰብስክራይብ ያደረጋችሁ ሰዎች እባካችሁ የደወሉ ምልክት ኦን አርጓት ወይም ኦል አድርጉልኝ። አመሰግናለሁኝ። ቻው ሰላም ሁኑ። ሰላም እንዴት ናችሁ? ወዲ ኢሎስኮድ ዩቲዩብ ቻናል ተከታታዮች ሳምንቱ እንዴት አለፈ? በሰላም እንዳለፈና ደህና እንደሆናችሁ ተስፋ አደርጋለሁኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? ባለፈው ቃል በገባሁላችሁ መሰረት ፓዮኒር በላኩልኝ ማስተር ካርድ ወይም በፓዮኒር ማስተር ካርድ ATM ላይ እንዴት አድርጌ ገንዘብ እንደማወጣ አሳያችኋለሁ ብዬ ቃል ገብቼላችሁ ነበር። ቃል በገባሁት መሰረት ዛሬ ያንን ቪዲዮ ነው መሰራላችሁ ማለት ነው። ከዚህ በፊት ማስተር ካርዱን ሳንጠቅም ATM ማለት ማስተር ካርዱን ሳንጠቅም ቀጥታ ፓዮኒር አካውንታችን ላይ ሆነን ኢትዮጵያ ወደ ኢትዮጵያ ንግድ ባንክ ወይም ወደ አዋሽ ባንክ ወይም ኢትዮጵያ ወዳሉ ወደ ሌሎች ባንክ አካውንት ወደ ከፈትንበት ወደ ፈለጋችሁት ባንክ መላክ እንደሚቻል ነግሬያችሁ፣ ነገር ግን ወደ ኢትዮጵያ ንግድ ባንክ እንደ ሳምፕል እንደ ምሳሌ $50 ልኬ አሳይቻችኋለሁኝ ማለት ነው። ቪዲዮ ቻናሌ ላይ መመልከት ትችላላችሁ ወይም ደግሞ ላይ ቪዲዮ ኮርነር ዩቲዩብ ኮርነር ቪዲዮ ኮርነር ላይ ማስቀምጥላችሁ ሊንክ አለ። በዛ መሰረት ገብታችሁ ማየት ትችላላችሁ ማለት ነው። እንደዚሁም ከዚህ በፊት ቀጥታ ፓዮኒር እና ፓይፓል እንዴት አድርገን ሊንክ አድርገን ፓይፓል ላይ ያለውን ገንዘብ ወደ ፓዮኒር ትራንስፈር እንዴት እንደምናደርገው ይሄንንም ቪዲዮ ሰርቼላችኋለሁ። ሌላ ደግሞ በተጨማሪ ከፓይፓል ቀጥታ ከፓይፓል
በዙም አማካኝነት ወደ ኢትዮጵያ እንዴት አድርገን ገንዘብ እንደምንልክም ቪዲዮ ሰርቼላችኋለሁ። እንደዚሁም ከPayPal እንዴት አድርገን PayPal ላይ ባለው ባላንሳችን እንዴት አድርገን የሞባይል ካርድ እንደምንሞላ ቪዲዮ ሰርቼላችኋለሁ ማለት ነው። እነዚህን ሁሉ ቻናሌ ላይ ታገኙአችኋላችሁ ወይም ደግሞ ካርድ እንደዚህ ካርድ ላይ ቪዲዮ ኮርነር ላይ አስቀምጥላችኋለሁ ሊንኩን ማለት ነው። እሺ ወደ ዛሬው ቪዲዮ ስንመለስ ምንድነው የዛሬው ቪዲዮ? በቀጥታ ፓዮኒር ማስተር ካርድ ተልኮልኛል በእጄ ይገኛል ከዚህ በፊት አሳይቻችኋለሁ። ያንን ማስተር ካርድ ከላኩላችሁ በኋላ አክቲቬት ማድረግ ግዴታ ነው። አክቲቬት ማድረግ አለባችሁ። ስለዚህ አክቲቬት እንዴት እንደምታደርጉም ከዚህ ከአሁን ከሰራሁበት ቪዲዮ ወይም ባለፈው ሳምንት ቪዲዮ ሰርቼላችኋለሁ ማለት ነው። እሱን ተመልሳችሁ አይታችሁ ፓዮኒር ማስተር ካርድ ይደረሳችሁ ሰዎች ያንን አይታችሁ በዛ መሰረት ማስተር ካርዳችሁን አክቲቬት ማድረግና የሚሰጧችሁን አራት ቁጥሮች በጥንቃቄና ለሌላ ሰው ማሳየት እንደሌለባችሁ እዛ ቪዲዮ ላይ ተገልጿል ማለት ነው። አክቲቬት ካደረጋችሁ በኋላ ማስተር ካርዱን እንደፈለጋችሁ መጠቀም ትችላላችሁ። ለምሳሌ ኦንላይን ላይ የሆነ ነገር ፐርቼስ ማድረግ ብትፈልጉ መግዛት ትችላላችሁ። ለምሳሌ አማዞን ላይ፣ ኢቤይ ላይ፣ አሊባባ ላይ፣ አሊኤክስፕረስ ላይ፣ ኡድሚ ላይ የትኛውም ቢዝነስ ሴንተር ላይ ግብይት መፈጸም ትችላላችሁ በዛ ማስተር ካርድ ማለት ነው። እሱን ደግሞ ቪዲዮ ሰራላችኋለሁ። ብዙ እቃዎች እገዛለሁ እኔ ቪዲዮ ሰራላችኋለሁ። በሚቀጥሉት ሳምንታት ተጠብቁኛላችሁ ማለት ነው ሰራላችኋለሁ። ዛሬ ግን ቀጥታ ማስተር ካርዱ ላይ ያለውን ዶላር እንዴት አድርገን ነው ወደ ኢትዮጵያ ብር በኤቲኤም እንቀይረው የሚለውን ነው ማሳያችሁ። ሶ ቪዲዮ ሪከርድ አድርጌላችኋለሁ። ዳሽን ባንክም ኢትዮጵያ ንግድ ባንክም ነው የሞከርኩት። በአጋጣሚ ኢትዮጵያ ንግድ ባንክ የሞከርኩት እንዳጋጣሚ ሆኖ ኤቲኤሙ ብር አልነበረውም። ሶ ብር አላወጣሁበትም፣ ግን ማስተር ካርዱ ይሰራል ብር አውጥቼበታል ማለት። ለእናንተ መጀመሪያ ላይ ብር ሳወጣ 200 ብር ነበር ያወጣሁት ለእናንተ ቪዲዮ ከመስራቴ በፊት ለሞክረው ብዬ ማለት። ያኔ ሰርቶልኛል። እንደጋጣሚ ግን ሁለተኛ ያንን ቪዲዮ ሪከርድ ላደረግላችሁ ፈልጌ ሂጅ የተሰራ በአጋጣሚ ኤቲኤም ማሽኑ ብር አልነበረውም እና አላወጣልኝም። ግን ገንዘቡ እንደወጣ ምን እንዳለ አሳያችኋለሁ። ከየት ኤቲኤም እንዳወጣሁት አሳያችኋለሁ። ዳሽን ባንክ ላይ ያለው ግን ሰርቶልኛል። 100 ብር ነበር ያወጣሁት፣ ሰርቷል። ኤኒዌይስ ሁለቱንም ቪዲዮ ለቅላችሁና እንደሚሰራ ግልጽ ነው። እዚህም ጋር አፕሊኬሽኑ ጋር አሁን በቀጥታ አሳያችኋለሁኝ ማለት ነው። ሶ ያወጣሁትን ገንዘብ እንዴት አድርጌ እንዳወጣሁት ቪዲዮን የቀረጽኩትን ከመልቀቄ በፊት ወይም እሱን ከማሳየቴ በፊት መጀመሪያ አፕሊኬሽኑ ጋር እንግባና ወይም ፓዮኒር አካውንቴ ላይ ልግባና ወጥቷል አልወጣም የሚለውን ማረጋገጥ እንችላለን ማለት ነው። ሶ በቀጥታ አሁን ፓዮኒር የሚለው አፕሊኬሽን ጋር እገባለሁ። ሎጊን እና ማለት ሳይን ኢን ካልኩኝ በኋላ ያው እንደምትመለከቱት ይሄ ነው የኔ ፓዮኒር አካውንት ማለት ነው። በአፕሊኬሽን ነው እየተጠቀምኩ ያለሁት ያው እንደምትመለከቱት ማለት ነው። ለምሳሌ እዚህ ጋር ካርድስ ውስጥ የሚለው ካብ ገባ ያው ባላንስ አለው 4.52 ዶላር አለው። $100 ነበረ ጨርሼው ነው በየጊዜው ስለምጠቀመው ነው። ይሄን $100 ግን የጨረስኩት ለእናንተ ምሳሌ በመስጠት ነው ያለቀው ማለት ነው። እዚህ ጋር ትራንዛክሽን ውስጥ ብገባ ይህ እዚህ ጋር የምትመለከቱት መጀመሪያው ላይ 15 ፌብራሪ ይላል። ዛሬ ስንት ነው? 22 እያለኝ ነው። ፌብራሪ 22 ነው። ስለዚህ ከስንት ቀን በፊት? ከሰባት ቀን በፊት ነው ይህን ገንዘብ ያወጣሁት ማለት ነው። እታችኛው የምትመለከቱት 14 ፌብራሪ 2021 ይላል። $8.43 አውጥቻለሁ። ሶ እዚህ ጋር እንደምትመለከቱት ውስጥ ብገባ አሁን እዚህ ጋር ይህን
ክሊክ ባደርገው ያው እንደምትመለከቱስ -5.84 USD completely ያለኝ ነው አልቋል ያለ ነው የት ጋር ATM ማሽን ላይ ነው የት ማሽ የትን የት ATM ነው ዳሽን ባንክ ATM ማለት ነው እዚህ ጋር እንደምትመለከቱት summary transaction amount ያለኝ ነው ትራንዛክሽን የሆነው ወይም እኔ የተጠቀምኩት ገንዘብ 2.5 አካባቢ ነው $100 ማለት ነው ፊ ያለ ክፍያ የምትከፍሉት አለ ክፍያው የምትከፍሉት በመታወጡት ጊዜ ነው ማስተር ካርዳችሁን በተጠቀማችሁ ቁጥር $3.34 ይቆርጡባችኋል ማለት ነው ሶ ቶታል ስደምሩት 5.84 ይሆናል ማለት ነው እዚህ ጋር መርቻንት ያለኝ ነው ዳሽን ባንክ ነው የሚለው location ተመልከቱልኝ location ወልዲያ ኢትዮጵያ ያለኝ ነው ማለት ነው ያው እዚህ ጋር እንዳለ ያለውን አጠቃላይ ይሄ ትራንዛክሽን አማውንት ያወጣሁት 100 የኢትዮጵያን ብር ነው ያለኝ ነው ማለት ነው ያወጣሁት ደግሞ ያው ይሄ ማስተር ካርድ ላይ ነው የወጣበት ቀን 15 ብያችኋለሁ ማለት ነው የት ነው ይሄ ATM ዳሽን ባንክ ላይ ነው ማለት ነው እሺ ለመለስና ኢትዮጵያ ንግድ ባንክ ላይ ያወጣሁት ላሳያችሁ ሁለተኛው ላይ እዚህ ጋር ፌብሩዋሪ 14 የሚለው ላይ ልግባ እዚህ ጋር ስንመጣየው 8.43 ማይነስ አድርጉብኛል ኮምፕሊትድ ይለኛል በኤቲኤም ነው የወጣው የት ኤቲኤም ደሴ ዲስትሪክት ይላል ማለት ነው እንግዲህ አይ ዶንት ኖ ለምን ደሴ እንዳሉት እኔ ያወጣሁት ወልዲያ ንግድ ባንክ ኤቲኤም ላይ ነው ያወጣሁት እንግዲህ ሜቢ ያን ኤቲኤም ስሙ ደሴ ዲስትሪክት ተብሎ ሊሆን ይችላል የተሰየመው አይ ዶንት ኖ ለምን እንደዛ እንዳሉት እኔ ግን ያወጣሁት ወልዲያ ነው ማለት ነው እዚህ ጋር ትራንዛክሽን አማውንት $5 ነው ያለኝ ነው $5 ማለት 200 ብር ነው የኢትዮጵያ ብር ያለኝ ነው ክፍያ 3.43 ያለኝ ነው ተመልከቱ ቀድም $2.5 ሳወጣ $5 ሳወጣ ክፍያ 3.43 ነው $1000 ብታወጡ ክፍያው ስንት ነው 3.43 ነው ትልቅ አድቫንቴጅ ነው ይሄ ማለት ለምሳሌ ማስተር ካርዳችሁ ላይ ብዙ ገንዘብ ቢኖራችሁ በማስተር ካርዳችሁ አማካኝነት ይፈልጋችሁትን ያክል ብታወጡ አንዴ ባወጣችሁ የሚቆርጥባችሁ $3.43 ነው ማለት ነው ሶ መርቻንት ደሴ ዲስትሪክት ያለኝ ሎኬሽን ደሴ ኢትዮጵያ ይላል እንደዛ ተብሎ ተሰይሞ ሊሆን ይችላል ማለት ነው ያወጣሁት 200 ኢትዮጵያን ብር ያለኝ ነው ማለት ነው ሶ ይሰራል ማለት ነው ያው ይሰራል ማለት ነው ስለዚህ እኔ በቻልኩት አቅም ሪከርድ ለማድረግ ሞክር ያለሁን ዋናው ሪከርዱ አይደለም እዚህ ጋር እንደምትመለከቱት አፕሊኬሽን ላይ ነው ያሳየዋችሁት ያለሁት ያው ኦንላይን ላይ ነው እየተጠቀምኩ ያለሁትና ሪል ነው ይሰራል በቃ እኔ ምለቅላችሁን ታቁኛላችሁ እኔ ራሴ አረጋግጬ ነው እምለቅላችሁ በከስርም አረጋግጬ ነው ቪዲዮውን እምለቀው ምክንያቱም እኔ ጋር እኔ ቻናል መጣችሁ በቃ ሪል የሆነ ነገር እንድታገኙ ነው የምፈልገው በቃ ባለኝ እውቀት ወይም ባገኘሁት እውቀት እኔም ሰርች አድርጌ ብዙ ነገር እንትን ብዬ ነው ማገኘው ስለዚህ ያንን ያገኘሁትን ነገር ሞክሬ እንደምሰራ እርግጠኛ ስሆን ነው ወደዚህ ወደናንተ እንለቀው ማለት ነው ሶ ይሄ የተረጋገጠ ነገር ነው ገንዘቡን አውጥቻለሁ እንደምትመለከቱት ዳሽን ባንክና ደሴ ዲስትሪክት ላይ ወይም ዳሽን ባንክና ኢትዮጵያ ንግድ ባንክ ላይ አውጥቻለሁ ሶ ይሰራል ማለት ነው ስለዚህ እንግዲህ የዛሬው ቪዲዮ ይሄን ይመስላል ለወደፊት ብዙ ቪዲዮዎችን እሰራላችኋለሁ ብዙ ነገራቶች አሉ ለሰራችሁ አሰብኩት ግን ኮድናን ተበኩል ማበረታቻ አፈልጋለሁ እሱ ምንድነው የምሰራቸውን ቪዲዮዎች ከተመቻችሁ ወደዳችኋቸው ላይክ አድርጋችሁ ኮሜንት ላይ እንደወደዳችኋቸው ብትገልጹልኝ ደስ ይለኛል ምክንያቱም እኔ አሁን ለወደፊት በየቀኑ ያሰብኩ ነው ቪዲዮ ለመልቀቅ ግን ከናንተ መበረታቻ ስለማላገኝ የሆነ ነገር ጋፕ ያድርገኛል ማለት ነው ሶ ከወደዳችሁት ቪዲዮውን ላይክ ታድርጉልኛላችሁ በመጀመሪያ ከዛ በመቀጠል ደግሞ ኮሜንት ላይ ስለ ቪዲዮው የወደዳችሁበት ነገር ብትጽፉልኝ በጣም ደስ ይለኛል ካልወደዳችሁትና ደግሞ ያልተመቻችሁ ፓርት ካለ አንላይክ አድርጋችሁ ችግር የለውም አንላይክ ታደርጉትና ኮሜንት ላይ ያልተመቻችሁን ነገር ብትጽፉልኝ ደስ ይለኛል ማለት ነው
ከዛ በተጨማሪ ሰብስክራይብ ማድረጋችሁን ሼር ማድረጋችሁን እንዳትረሱ። የዛሬው ቪዲዮ ይሄን ይመስላል። አመሰግናለሁኝ። እኔ ከወዲሁ ሰናበታችኋለሁ። ነገር ግን ዳሽን ባንክ ላይና ኢትዮጵያ ንግድ ባንክ ኤቲኤም ላይ ያወጣዋቸውን ሪከርድ ያረኳቸውን ቪዲዮዎች ወደ እናንተ ትቻቸው እኔ ከወዲሁ ሰናበታለሁኝ። ሰላም ሁኑልኝ። በቀጣይ እስከምንገናኝ በሰላም ቆዩልኝ። ቻው። እሺ ሰላም ውድ የኢሎስኮዲ ዩቲዩብ ቻናል ተከታታዮች፣ ባለፈው ቃል በገባሁላችሁ መሰረት ማስተር ካርድ አለኝ። አሁን እንደምትመለከቱት አክቲቬት አድርጌዋለሁ። አሁን በዛ የኢትዮጵያ ኤቲኤም ማሽን ላይ ዳሽን ባንክ ነው የሚለው። ዳሽን ባንክ ላይ አርማውን አሳያቸው። ዳሽን ባንክ ላይ ዳሽን ባንክ ኤቲኤም ላይ ነው ያው ማስተር ካርድ ይሄ ነው እንደምትመለከቱት። ኡሳማ መሐመድ ይላል። በዚህ ብር አውጥቼ አሳያቸዋለሁ ማለት ነው። ያው $100 ነው፣ 100 ብር ነው። ያው $2 አካባቢ ሊቆርጥ ይችላል። ያው እንደምትመለከቱት $100 ነው ተቻውሎ ማለት ነው። ይሄን ይመስላል። አመሰግናለሁ። ላይክ እና ሰብስክራይብ ማድረጋችሁን አትርሱ። ቻው። ሰላም ሰላም፣ እንዴት ናችሁ ውድ የኢሎስኮድ ዩቲዩብ ቻናል ተከታታዮች? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? ፓዮኒር ማስተር ካርዳችሁን ከተቀበላችሁ በኋላ እንዴት አድርጋችሁን አክቲቬት መታደርጉት ነው የምንመለከተው። ያው እኔ በስልክ ነው የምጠቀመው አፕሊኬሽን። ፓስወርድ ትጽፋላችሁ፣ ኢሜላችሁን ፓስወርዳችሁን ትጽፋችሁ ሎጊን ካላችሁ በኋላ እንደምትመለከቱት 44.74 ዩኤስ ዶላር አለኝ ነኝ። ታች እንደምትመለከቱት የወራዊ ክፍያ ወደ ኢትዮጵያ ንግድ ባንክ $50 ትራንስፈር አድርጌ ነበር። ከዚህ ፊት በሰራሁት ቪዲዮ አሳይቻችኋለሁ። ይሄው እነዚህ የምትመለከታቸው ትራንዛክሽን ናቸው። ከፓይፓል ወደ ፓዮኒር አመጣዋለሁ ገንዘቡን። ከዛ በኋላ በዚጋ ወደ ኢትዮጵያ ንግድ ባንክ ገንዘቡን ልከዋለሁ ማለት ነው። ተቀበዬ እየተጠቀምኩበት ነው ያለሁት። እንዴት እንደምታደርጉ ሰርቼላችኋለሁ ቪዲዮ። ዛሬ ደግሞ እንዴት ማስተር ካርዱን አክቲቬት አድርጋችሁ እሱ እንዴት እንደምትመረከቱ። ለምሳሌ እዚህ ጋር አክቲቭ ካርድ ይለኛል ማለት ነው። ከዛ ቀጥታ ወደ ዌብሳይቱ ወደ ብራውዘር ይወስደኝና ላውድ እያደረገ ነው። ተመልከቱ። ያንተን ረዝሙ የካርዱን ረዝሙን ቁጥር አስገባ ይለኛል የማስተር ካርዱን። ከዛ በኋላ ፒን ነምበር አራቱን ቁጥሮች እንልክልሃለን ነው እያሉኝ ያሉት። አሁን የማስተር ካርዱን ረዝሙን ቁጥር እናስገባለን ማለት ነው። ማስተር ካርዱ ላይ ፊት ለፊት ላይ ያለው ረዝም ቁጥር አለ። ለምሳሌ የኢትዮጵያ ንግድ ባንክ ኤቲኤም ይሰጠናል። ኤቲኤሙ ላይ ረዝም ቁጥር አለ አይደለ? እሱን ማለት ነው።
እሱ ነው የምታስገቡለት እዚህ ጋር እሱን ታስገቡለት አላችሁ ቀጣይ ለክ ይሄ ማስተር ካርዱን አክቲቬት አድርጌ ከጨረስኩኝ በኋላ ኤቲኤም ማሽን ሂጄ ብር አውጥቼ አሳያችኋለሁ ቪዲዮ ሰራላችኋለሁኝ ማለት ነው አሁን ዛሬ ግን አክቲቬት ማድረጉን ብቻ ነው ማሳያችሁ ማስተር ካርዱ ለእናንተ ስል እየሰራሁት አለ ድጋሚ ሁለተኛ ማስተር ካርድ ነው ይሄ የመጣልኝ ማለት ነው እሱን አክቲቬት ማድረጋለሁት ሶ እነዚህን ሶስቱን አይ አግሪ ቱ ዘ ይሄንም እንዳለ ቦክሶቹን ቼክ ቼክ ታደርጓቸውና ታች አክቲቬት የሚለውን ክሊክ ታደርጉታላችሁ ማለት ነው ያው ካርድ አክቲቬት ሰክሰስፉል ያለ ነው ካርድ አክቲቬት ሰክሰስፉል ካርዱ በውጤታማ በሆነ መልኩ አክቲቬት ሆኗል ፒን ነምበሩን አራቱን ቁጥር ማለት ኤቲኤም ስንሰጥ በሆነች ነገር ታሽጋ መተሰጠን አራት ቁጥር የለችም እሷን በኢሜል እንልክልሃለን ይያሉ ነው ያው ካርዱን ለምትመረከቱት ስታቱ እዚህ ጋር ምንና አክቲቭ ሆኗል ይያለኝ ነው ማለት ነው ያው ካርድ ኢንፎ ባላንስ 19 ይያለ ነው ቀድም 44 ነበር 24 ምናምን ዶላር አካባቢ ለአክቲቬት ይቀንሳሉ ብር ማለት ነው ለምትመረከቱት ካርዱ አክቲቬት ሆኗል ማለት ነው እዚህ ጋር አክቲቭ ይያለኝ ነው አሁን ኢሜላችንን ጋር በቀጥታ ገብተን ፒን ነምበሩን እንጠብቃለን እንከታተላለን ማለት ነው እስካሁን አልመጣም ትንሽ ጠብቁት የተወሰነ አንድ 30 ሰከንድ አካባቢ ይዘገይ ይችላል ያው እንደምትመረከቱት your pioneer prepaid mastercard has been activated ያለኝ ነው አክቲቬት ሆኗል በጣም አሪፍ ማለት ነው እንደምትመረከቱት ኢሜል ከውልኛል ምን ሚል አክቲቬት ኢሜልህን በማስተርካርድን በተሳካ ሁኔታ አክቲቬት አድርገዋል ብለው ኢሜል ላኩልኝ ማለት ነው ለመቀጠል your pin for your pioneer USD card ያለኝ ነው ያው ፒን ነምበሩን ልከውልኛል ማለት ነው አታች ጋዚ ጋር በቀይ በተን ያለውን view pin የሚለውን እሱን ጋር ክሊክ ታደርጉትና ፒኑን እናያለን ማለት ነው ያው እንደምትመረከቱት እነዚህን አንብባችሁ just before we show you your pin keep this safety tips in mind እኛ ፒኑን ከመሳየታችን በፊት እነዚህን አራቱ ነገራቶች እንትን ያለኝ ነው always view your pin private ብቻን ተመልከት ያለኝ ነው memorize your pin or store it secure ወይ ማስታወስ ወይ secure የሆነ ቦታ ነው ለ60 ሰከንድ ብቻ ነው የሚታየው ያለኝ ነው ከዛ በኋላ አሁን view pin እለዋለሁኝ ማለት ነው ያው እንደምትመለከቱት አራት ቁጥሮችን አመጣልኝ ማለት ነው እነዚህ ምንድናቸው ፒን ናቸው ስለዚህ እነዚህ ኮፒ አድርጌ ኖት ላይ ጽፋቸዋለሁ የሆነ ማስታወሻ ቦታ ላይ አስቀምጣቸዋለሁ በተጨማሪ ደግሞ ሸመድዳቸዋለሁኝ ማለት ነው ምናልባት ቢጠፉብኝ እንትን እንደነማ ነው ከዛ ኦኬ እለዋለሁ ከዛ በኋላ ፒኑን አገኘው ማስተር ካርዱ አክቲቬት ሆኖልኛል ከዚህ በኋላ ምንድነው ያለው መጠቀም ነው ማለት ነው በቀጥታ ኢትዮጵያ ንግድ ባንክ ወይ አዋሽ ባንክ ብቻ ማስተር ካርድ ተቀባይነት ያላቸው ማስተር ካርድን የሚቀበሉ ኤቲኤሞች ጋር ሂጂ ብር አውጥቼ አሳያችኋለሁ ሰሞኑን መሰራላችሁ ቪዲዮ ነው አብሽሩ ከዚህ በፊት በባንክ እንዴት እንደምትቀበሉ አሳያችኋለሁ ዛሬ ደግሞ አክቲቬት እንዴት እንደሚደረግ ያሳያችሁ ነው ካርዱን ከቀጣይ መሰራላችሁ ቪዲዮ በካርዱ በዚህ ማስተር ካርድ ገንዘብ አውጥቼ እዛው ላይቭ አሳያችኋለሁ ማለት ነው አሁን እስኪ ፓይነር አካውንታችን ላይ ንግባና እንመልከተው ካርዳችን አክቲቬት ሆኗል አልሆነም ምን ያህል አክቲቬሽን ምን ያህል ቆረጠብን ምናምን የሚሉትን እንመለከታለን ተመልከቱት ቀደም ስንት ነበር 44.79 ነበር አሁን ቀንሶብኛ ምን አለ እታች አክቲቬሽን ፊ ይላል ያው አክቲቬሽን ፊ ስንት 24.95 ዶላር ቀንሰውብኛል ማለት ነው አክቲቬት ለማድረግ ቀደም 44 ነበር አክቲቬት ለማድረግ 24 አካባቢ ሆኗል ማለት ነው ሶ በትክክል አክቲቬት ሆኗል ማለት ነው ስለዚህ አክቲቬት ለማድረግ ማስተር ካርዳችሁን ባላንስ ያስፈልጋችኋል ቢያንስ 24 ማለት ነው 24 ዶላር
ያ ማለት አክቲቬት አይሆንም ማለት አይደለም። አክቲቬት ይሆናል ግን ያን ማስተር ካርድ ለመጠቀም ኤቲኤም ጋር ሄዳችሁ ብር ለማውጣት ወይ ኦንላይን ላይ ፐርቼዝ ለማድረግ ግዴታ ማስተር ካርዱ ገንዘብ ያስፈልጋል። ምክንያቱም ፕሪፔርድ ማስተር ካርድ ስለሆነ ማለት ነው። ሶ ይሄን ይመስላል ያው እንደምትመለከቱት ሰርቶልኛል ማለት ነው። እነዚህን ሁሉ ቪዲዮ ሰርችላችኋለሁ እንዴት ከፓይፓል ጋር ሊንክ እንደምታደርጉት ፓይኒርና ፓይፓልን ከዛ ወደ ኢትዮጵያ ንግድ ባንክ እንዴት አድርጋችሁ ገንዘብ እንደ ትራንስፈር እንደምታደርጉ አሳያችኋለሁ። በቀጣይ ደግሞ ሌላ ቪዲዮ ሰራላችኋለሁ። አመሰግናለሁ። ቻው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢሎስኮድ ዩቲዩብ ቻናል ተከታታዮች፣ ዛሬ ለየት ያለ ቪዲዮና ተከታታይ የሆነ ትምህርት ነው ይዤላችሁ የመጣሁት። ይሄ ቪዲዮ ወይም ከዚህ በኋላ የምሰራላችሁ ቪዲዮ አብዛኞቻችሁ ስትጠይቁኝ የነበራችሁት ነው። ማለት ኦንላይን ላይ ገንዘብ መስራት እንፈልጋለን፣ ኦንላይን ላይ ስራ እየሰራን አሪፍ ገቢ ማግኘት ፈልጋለን፣ አንተ የምትሰራባቸውን ዌብሳይቶች ንገረልን፣ ስለነዛ ቪዲዮ ስራልን ምናምን እያላችሁ የተለያዩ ጥያቄዎችን ጠይቃችሁኛል። ከዚህ በፊት ያው የሰራሁላችሁ ቪዲዮዎች አሉ። እነሱ ሁለት ቪዲዮ ሰርቻለሁ በተወሰነ መልኩ፣ ብዙ ናቸው ግን ሁለቱን ሰርቼላችኋለሁ። እነዛ ደግሞ ትንሽ አሰልቺና የሚከፍሉትም ክፍያ የተወሰነ ስለሆነ አሪፍ ገቢ የሚገኝበት አይነት ዌብሳይት ምናምን ብላችሁ ጠይቃችሁኛልና ከዛሬ ጀምሮ መሰራላችሁ ያን በተመለከተ ይሆናል ማለት ነው። ስለዚህ ቪዲዮ ይሄ እነዚህ ዌብሳይቶቹ ውስብስብ ያሉ ነገራቶች ስለሆኑ ስቴፕ ባይ ስቴፕ ነው ማሳያችሁ። እያንዳንዱን ስቴፕ ባይ ስቴፕ አሳያችኋለሁኝ ማለት ነው። ስለዚህ በአንድ ቪዲዮ እንዳላደርገው እኔ 2 ሰዓት 3 ሰዓት ልቀመጥ ነው ማለት ነው። ሰው የሚሻለው ምንድን ነው የሆነ ፓርት እያደረግኩኝ ብለቅላችሁ የሚለውን ወስኛለሁ ማለት ነው። ስለዚህ ዛሬ የማሳያችሁ እዛ ዌብሳይት ላይ እንዴት አድርጋችሁ ነው አካውንት ክሬት የምታደርጉት ወይንም ሳይን አፕ የምታደርጉት ፕሮፌሽናል የሆነ አሪፍ የሆነና ጥሩ የሆነ ፕሮፋይል ያለው ፕሮፋይል እንዴት አድርገን ነው የምንሰራው አካውንቱንስ እንዴት አድርገን ነው ክሬት የምናደርገው ስለሚለው ይሆናል ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ የዛሬው እና በተከታታይ የምንሰራቸው ቪዲዮዎች ምንን በተመለከተ ይሆናል? fever.com ይባላል ማለት ነው። ይሄ fever የሚባለው ዌብሳይት በአለማችን ላይ ወይም ኦንላይን ቢዝነስ ወይም work from home የሚለው ጽንሰ ሐሳብን በደንብ የሚገልጸው ይሆናል ማለት ነው። ያ ማለት እዚህ ጋር ሆናችሁ በቀን እንደናንተ ብቃት ነው እንደናንተ ብቃት በቀን የፈለጋችሁትን ያክል ማለት ነው። እኔ ይሄን ያክል ብዬ ልገድብላችሁ አልችልም። $500 ሊሆን ይችላል፣ $1,000 ሊሆን ይችላል። የፈለጋችሁትን ያክል ዶላር መስራት ትችላላችሁ። ባይሆን እናንተ የራሳችሁ የሆነ ስኪል ይኖራችሁ ይገባል ማለት ነው። ስለዚህ ያንን ስኪላችሁን ደግሞ እዚህ አካውንት ክሬት ስታደርጉ በምን አይነት መልኩ ነው የሚለውን ትኩረት አድርጋችሁ እኔን ስቴፕ ባይ ስቴፕ እየተከተላችሁ መክፈት ይኖርባችኋል ማለት ነው። ያን ማታደርጉ ከሆነ ስቴፕ የምትዘሉ ከሆነ ሜቢ አፕሩቭ ላትሆኑ ትችላላችሁ፣ ስራ ላታገኙ ትችላላችሁ ማለት ነው። ስለዚህ ፊቨር ምንድን ነው ካልን፣ ፊቨር ማለት ወይም ፍሪላንሰር እንደማለት ነው። ዌብሳይቱ ነው እንጂ እዚህ በቀጥታ ስራ እንዲሰራላቸው የሚፈልጉ ብዙ አይነት ግለሰቦች አሉ እዚህ ዌብሳይት ላይ ማለት ነው። ሶ እናንተ ጊግ የሚባል ነገር አለ። ያ ጊግ ማለት ባጭሩ ጊግ ማለት የስራ አፕሊኬሽን እንሞላለን አይደለ? በኖርማል ህይወታችን ልክ እንደዛ ማለት ነው። ያንን ጊጋችሁን ወይም የስራ ማመልከቻችሁን ስትሞሉ
እዛ ቦታ ላይ እናንተን ተቀባይነት እንዲያረጋጋችሁ የሚስብ ነገር ኢንተርቪውም ካለ ምን ካለ የእናንተ ብቃታችሁ ነው የሚወስነው ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ብቃታችሁን ምንም ሊሆን ይችላል ብቃታችሁ ማንኛውም አይነት ስራ ለዚህ ማንኛውም አይነት ማለት እሱን ወደፊት እያንዳንዱ እንዴት አድርገን ነው ጊግ የምንሰራው የሚለውን መጣበታለሁ። ይሄን ስላችሁ ግን እንዳትፈሩ ከባድ አይደለም በጣም ሲምፕል የሆነ ነገር ሶ በቀጥታ ዛሬ እንዴት አድርገን ነው ፍሪላንስ ወይ ይሄ ፊቨር የሚባለው ጋር ጆይን የሚለው ላይ እንሄዳለን ማለት ነው። እንደምትመለከቱት ዌብሳይቱን እዚህ ጋር በደንብ አርጋችሁ መመልከት ትችላላችሁ። ሶ በቀጥታ እዚች ጋር ምን ይላል ጆይን ይለኛል እዚህ ጋር በቀጥታ እዚህ መጣችሁ ጆይን ትላላችሁ ማለት ነው። ጆይን ካላችሁ በኋላ ኮንቲኒው ዊዝ ፌስቡክ ይለኛል ኮንቲኒው ዊዝ ጎግል ይለኛል ዊዝ አፕል ይለኛል ወይም ደግሞ ኢሜልህን በቀጥታ ተጠቅመህ ሳይን አፕ አድርግ ይያለኝ ወይም ጆይን አድርግ ይያለኝ። ፌስቡክን ይዛችሁ መጠቀም ትችላላችሁ በፌስቡክ አካውንታችሁ ነገር ግን ፌስቡክ ላይ ሜቢ ብሎክ ልትደረጉ ትችላላችሁ ባንዳንድ ምክንያት ባንድ ልትደረጉ ትችላላችሁና ባንድ ልትደረጉ ስለምትችሉ ፌስቡክ የሚለውን ባትጠቀሙት ጥሩ ነው ማለት ነው። ስለዚህ ኮንቲኒው ዊዝ ጎግል ይላል ሶ ሚሻለው የተሻለው አማራጭ እዚህ ጋር ኢንተር ዩር ኢሜል የሚለውን በቀጥታ ራሳችሁ መታችሁ እዚህ የራሳችሁን ኢሜል ማስገባት ነው ማለት ነው። እኔ የራሴን ኢሜል ላስገባ እኔ የራሴ አካውንት አለኝ ግን እናንተ ለማሳየት አዲስ ክሬት ያደረኩ እንደሆነ ነው የሚሄደው ማለት ነው። ስለዚህ የኔ ጂሜል ያስገባው ነው ያለሁት እናንተ የራሳችሁን ታስገቡና ኮንቲኒው ትሉታላችሁ ማለት ነው። በቀጥታ ምን ይያለኝ ነው ቹዝ ኤ ዩዘር ኔም ይያለኝ ነው ዩዘር ኔም ምረጥ ይያለኝ ነው ቹዝ ዩዘር ኔምን ትመርጣላችሁ እናንተ ቀለል ያለ ደስ የሚላችሁን ዩዘር ኔም ትመርጣላችሁ ማለት ነው። እስኪላችሁ ጋር የተያዘ ነገርም ቢሆን ችግር የለውም ብቻ ትመርጣላችሁ። እስኪ ያው ኢሎስ ኮድ ይላል አቫይላብል ነው ራይት እያደረገው ነው ፓስወርድ ምረጥ እያለኝ ነው ፓስወርድ አስገባለሁ ማለት ነው። ከዛ በቀጥታ ፓስወርዲን ከሞላ በኋላ እዚች ጋር ምን ትላለች ጆይን ምትላለች እሷን ክሊክ አድርጋታለሁ ማለት ነው። ምን ያለኝ ነው እዚህ ጋር ኢሎስ ኮድ ዩ ኒድ ቱ አክቲቬት ዩር አካውንት በዚህ ጂሜል ልከንልሃል ይያለኝ ነው። ስለዚህ በቀጥታ ጂሜል አካውንት ይጋሄድና አክቲቬቱን ያለው ማለት ነው። እዚህ ጋር መጣለሁኝ ጂሜል ጋር የመጣ ነገር የለም እስካሁን ሪፍሬሽ አድርጋለሁኝ ወይም እስከሚመጣ እንጠብቃለን ማለት ነው። ያው እንደምትመለከቱት ፊቨር ብሎ እየመጣልኝ ነው ፊቨር አክቲቬት ዩር ኒው አካውንት አለኝ። ስለዚህ እገባለሁ ኢሜል ውስጥ እገባለሁኝ ያው you are almost there just confirm your email yali no you have successfully created a fever account to activate it please click below to verify your email address yali no እዚህ ጋር መጥቼ activate your account ሚለውን እዚህ ጋር ክሊክ አድርጋለሁ ማለት ነው።
በጣም ጥሩ። በቀጥታ ምን እየመጣልኝ ያለው አሁን እዚህ ጋር ላይ የምትመለከቱት እዚህ ጋር ግሪኑ ምን ይላል? Account successfully activated. Hey, this is a great time to edit your profile. አለኝ አይደለ? በቀጥታ እዚሁ ጋር እዚሁ ላይ edit your profile የሚለው ላይ ምን አደርጋለሁ? እዚህ መስመር ካለበት ላይ አንድ ጊዜ ክሊክ አድርጋለሁ ማለት ነው። እዚህ ጋር እያስተዋላችሁ በደንብ መከታተል አለባችሁ። እዚህ ጋር full name ይለኛል። ትክክለኛ የራሳችሁን ስም ነው የምትሞሉት። እዚህ ጋር መሽዋወድ ብሎ ነገር የለም። የሌላ ስም መጠቀም የለም ማለት ነው። የራሳችሁን ሙሉ ስም ትጠቀማላችሁ ማለት ነው። የራሳችሁን ሙሉ ስም ትጠቀማላችሁ ትክክለኛ ስማችሁን ማለት ነው። ምክንያቱም የምትገናኙት ሪል ሲሆኑ ሰዎች ነው። ዌብሳይቱ ሪል ነው። ሶ ስለዚህ በቀጥታ ሙሉ ስማችሁን ነው የምታስገቡለት ማለት ነው። ከዛ በቀጥታ ምን ይላል? ኢሜል ይላል። አውቶማቲካሊ ራሱ ሞልቶታል። እዚህ ጋር ኦንላይን ስታትስ ይላል። ሆይን ኦንላይን እዚች ጋር ምን ትመጣል? ትመጡና እዚች ጋር አስተውሉ። እዚህ ጋር መታችሁችን ወደ ታች ያለችዋን ቀስቷን ክሊክ ታደርጓትና ምን ታረጋጉታላችሁ? ፎሬቨር ትሉታላችሁ ማለት ነው። ኦንላይን ስታትስ ሚለውን ፎሬቨር ታደርጉትና በቀጥታ እዚህ ጋር መታችሁ ሴቭ ቼንጅስ ትሉታላችሁ ማለት ነው። በጣም ጥሩ። እዚህ ጋር ይሄን ነው የምናስተካክለው። እዚህ ጋር በቀጥታ እዚህ ጋር በስተግራ በኩል ምን ይላል? አካውንት ከሚለው በታች ሴኩሪቲ ይላል። ሴኩሪቲ የሚለው ውስጥ ትገባላችሁ። አካውንት እንዴት አድርገን ነው ክሬት የምናደርገው የሚለው ነው እያወራን ያለ ነው። ሶ እዚህ ጋር ፓስወርዳችሁ መቀየር ከፈለጋችሁ እዚህ መታችሁ መቀየር ትችላላችሁ። እኛ ግን አናደርገውም ማለት ነው። እዚህ ጋር ቬሪፋይ ነው ይላል። ፎን ነምበራችሁ የራሳችሁን ስልካችሁን ቬሪፋይ ማድረግ ይኖርባችኋል። ቬሪፋይ አድርጉት። እኔ ለቲቶር ስለሆነ ያሳያችሁ ስለሆነ እዚህ ጋር ምንድነው የምታረጉት እናንተ? ቬሪፋይ ነው የሚለውን ክሊክ ስታደርጉት ስልክ ቁጥር ይጠይቃችኋል። ካንትሪያችሁን መርጣችሁ ማለት ኢትዮጵያን ከመረጣችሁ በኋላ ኢትዮጵያ ከሆናችሁ ወይም ከኢትዮጵያ ውጭ ከሆናችሁ ያላችሁበትን አገር መርጣችሁ ስልክ ቁጥራችሁን አስገብታችሁ ቀጥታ የሚልኩላችሁ ቁጥር ይኖራል። እሱን ቁጥር ታስገቡታላችሁ ማለት ነው። ሴኩሪቲ ኮሽን ይላል። ይሄንም ሌሎች ሰዎች አካውንታችሁን ሃክ እንዳያደርጉባችሁ ወይም የተለያየ ነገር እንዳያደርጉባችሁ የራሳችሁ የሆነ ሴኩሪቲ ኮሽን ትመርጡለታላችሁ ማለት ነው። ለምሳሌ የእናትህ እድሜ አንተ ስትወለድ ስንት ነበር የሚል ጥያቄ ሊሆን ይችላል። ራሳችሁ ናችሁ የምትፈጥሩት። እንደዚህ አድርጋችሁ አካውንታችሁን ሴኩር ታደርጋላችሁ ማለት ነው። እዛ በቀጥታ እዚህ ጋር ቱ ፋክተር አውተንቲኬሽን ይላል። ይሄን ኦን ታደርጉታላችሁ ማለት ነው። እዚህ ጋር ካስተካከላችሁ በኋላ ሶስተኛው ኦፕሽን ላይ ትመጣላችሁ። ኖቲፊኬሽንስ ይላል። እዚህ ጋር ትገቡና እነዚህን ሶስቱም ራይት መሆናቸውን ቼክ ታደርጋላችሁ ማለት ነው። እነዚህ ሶስቱም ራይት መሆናቸውን ቼክ ማድረግ ይኖርባችኋል ማለት ነው። ካልሆኑ ራይት ታደርጉና ሴፍ ቼንጅስ ትሉታላችሁ ማለት ነው። ሶ ይሄን ካስተካከላችሁ በቀጥታ የት ነው የምትሄዱት? እዚች ጋር እንደምትመለከቱት እዚች ኛይቱ በቀኝ በኩል የኢሜላችሁን የመጀመሪያ ማለት ነው። የኔ ኢሜል በኢ ስለሆነ የጀመረው የኢሜላችሁን መጀመሪያ እዚህ ጋር ፕሮፋይል እንደ ፕሮፋይል ፒክቸር አድርጎታል። እዛች ጋር ትገቡና ምን ይላል? ፕሮፋይል ይላል። እዚች ጋር ፕሮፋይል የምትለዋን አንድ ጊዜ ክሊክ ታደርጓታላችሁ ማለት ነው። ወይም እዚህ ጋር ጎቱ ማይ ፕሮፋይል የሚለውን ክሊክ ታደርጉታላችሁ ማለት ነው። ከዛ ይሄን ይመስላል። በቀጥታ እዚህ ጋር ይመጣላችኋል ማለት ነው። ሶ መጀመሪያ የምታደርጉት ፕሮፋይል ፒክቸራችሁን ታደርጋላችሁ። የራሳችሁን ኢሜጅ ብታደርጉት ጥሩ ነው፣ ምክንያቱም ሪል ነው ብያችኋለሁ። እነሱ ሪል የሆነ ሰው ነው የሚፈልጉት። ስለዚህ የራሳችሁን ኢሜጅ፣ ትክክለኛ ኢሜጅ፣ አሪፍ የሆነ ኢሜጅ ተነስታችሁ ብታስገቡለት በጣም አሪፍ ነው ማለት ነው። ስለዚህ ኢሜጁን እስከሚያስገባ ድረስ እኔ ያው እንደ ሳምፕል ስለሆነ የራሴንም ኢሜል የራሴንም ፎቶ ማስገባት አይጠበቅብኝም። ነገር ግን እያስገባሁት ነው። ኔትወርክ ስለዘገየ ነው እንደዚህ የሚሆነው። ላውድ እያደረገ ነው። በገባ ሰዓት ይግባ። በቀጥታ እዚህ እታች ላይ ምን ይላል? ኢሎስ ኮድ ይላል። ዩዘር ኔማችሁ ነው። እታች እዚች ጋር የእስራስ ምልክት ወይም የእስክሪብቶ ምልክት አለች። እሷ ታይትላችሁ ናት። ልክ ፕሮፋይል ፒክቸራችሁን
ይሄን የፊቨር ላይ ያለውን ፕሮፋይላችሁን የሆነ ሰው ሲመለከተው መጀመሪያ የሚታያቸው ጽሑፍ ማለት ነው። ስለዚህ ሳቢ መሆን አለበት ማለት ነው። ስለዚህ እቺን ስክሪፕቷን ወይ ምስራቷን ምን ታረጋጋታላችሁ? አንድ ጊዜ ክሊክ ታደርጓትና ፓትሽ ሩ ስቶሪ ኢን ዋን ላይን ላይ በአንድ ላይን ግለጸው ምንድነው ታሪክ ይያለ ነው። እዚህ ጋር በቀጥታ እኔ አዘጋጅቼ ያስቀምጣለሁ። እዚህ ጋር መጥቼ ምን ይላል ውስጥ ገብተን አያለን። እዚህ ጋር ምን ይላል ፔስት አረጋዋለሁ። ምን ይላል ሆልድ ኦን ሄልፕ ኢዝ ኦን ዘ ዌይ ይላል። ጠብቅ እርዳታ ያው መንገድ ላይ ነው ይያለ ነው። ስለዚህ ይስባል ማለት ነው። እንደዚህ የሚስብ ነገር እናንተ የመሰላችሁን ታደርጋላችሁ። የሚስብ የእናንተን ፕሮፋይል የሚመለከተው ሰው ተስቦ ወደ እናንተ እንዲመጣ የሆነ ነገር ትጽፋላችሁ ማለት ነው። ስለዚህ እዚህ ጋር በቀጥታ ፍሮም ኢትዮጵያ እያለኝ ነው። ሜምበር ሲንስ ማርች 2021 ጆይን ያደረግኩበትን እየነገረኝ ነው ማለት ነው። ስለዚህ ወደ ታች በቀጥታ ወደ ታች ተወርዱና እዚህ ጋር ዲስክሪፕሽን ይላል። ዲስክሪፕሽን የሚለው Please tell us about any hobbies, additional or anything else. አሁን እዚህ ጋር ያላችሁ ያለው ምንድነው? እናንተ ያላችሁን ማንኛውም ሆቢ ሊሆን ይችላል፣ ምርጫችሁ ሊሆን ይችላል፣ ተጨማሪ ብቃታችሁ ሊሆን ይችላል፣ ወይም ደግሞ ሌላ የተለየ ነገር ካለ እሱን ዲስክራይብ አድርጉት ይያለ ነው። አሁንም ይሄን ሰዓት ለመቆጠብ ቪዲዮውን እንዳላረዝምባችሁ በሚል እኔ ራሴን እዚህ ጋር አስቀምጣለሁ። እናንተ ራሳችሁን የሚገልጽ ነገር ነው የምታስቀምጡት። ራሳችሁን የሚገልጽ ነገር ነው ማለት አም አን ኢትዮጵያን ፕሮፌሽናል ፍሪላንስ ትራንስሌተር አት ምናምን ይላል ብላብላ ሰው። እናንተ ራሳችሁን የሚገልጻችሁን ነገር የራሳችሁን ብቃት የሚገልጽ ነገር ታደርጉና ዲስክሪፕሽን አፕዴት ታደርጉታላችሁ ማለት ነው። እዚህ ጋር በጣም ትኩረት ማድረግ ይኖርባችኋል። ዲስክሪፕሽን ላይና እዚህ ጋር ታይትሉ ላይ ወሳኝ ነገር መደረግ አለበት፣ የሚስብ ነገር ማለት ነው። መዋሸት ላይጠበቅባችሁ ይችላል፣ ግን ትክክለኛ የሆነውን ስለናንተ ብቃታችሁ ሊሆን ይችላል እናንተን ዲስክራይብ የሚያደርግ ነገር ማስቀመጥ ይኖርባችኋል ማለት ነው። ስለዚህ ላንጉጅ ሲላል እዚህ ጋር እንደምትመለከቱ እዚህ ጋር እንግሊሽ የሚለውን መረጠውና ነገር ግን ባይ ዲፎልት ምን ብሎታል ቤዚክ ብሎታል። እዚች ጋር የምኗን ትነኳታላችሁ? እዚች ጋር የምትመለከቷት ቤዚክ ከምትለው ፊት ለፊት ኢዲት የምትል ወይም የእስክሪብቶ ምልክት አለ። እሷን ትነኳትና እታች መታችሁ ቤዚክ የሚለው ላይ ኔቲቭ ወይም ፍሉዌንት ትሉታላችሁ ማለት ነው። ፍሉዌንት ላርገው እኔ እናንተ እንደ እንግሊዘኛ ብቃታችሁ ታደርጉታላችሁ። ነገር ግን ከዚህ በታች ብታደርጉት ወይም በጣም ወረደ ከተባለ እዚህኛው ላይ ብታደርጉት ጥሩ ነው። ምክንያቱም ሰዎች ወደ እናንተ ስራ ለማዘዝ ሲመጡ እንግሊዘኛ ሊሆን ስለሚችል የማትግባቡ ከሆነ አደጋ ነው ማለት ነው። ስለዚህ ጭማሪ የምታውቁት ቋንቋ ካለ ቋንቋችሁን ትጨምራላችሁ ማለት ነው። አማርኛ ለምሳሌ አማርኛ አድርጋለሁኝ። ላንጉጅ ሌቭል እያለኝ ነው፣ ኔቲቭ ነው፣ የራሴ ቋንቋ ነው። ሌላ ቋንቋ አውቃለሁኝ። ለምሳሌ አረብኛ ቋንቋ እችላለሁ። አረብኛ ቋንቋ መጣና አሁንም እዚህ ጋር ፍሉዌንት ነኝ፣ ፍሉዌንት አድርገዋለሁ ማለት ነው። ሌላ ብዙ ቋንቋ ካላችሁ ትግረኛ ሊሆን ይችላል፣ ኦሮምኛ ሊሆን ይችላል፣ ፍራንስኛ ሊሆን ይችላል። ኤኒ ላንጉጅ የምትችሉትን እዚህ ጋር እስከምትችሉት ድረስ ታስገቡለታላችሁ ማለት ነው። ምክንያቱም ከተለያዩ ካንትሪ ነው እዚህ ጋር ጆይን የሚያደርጉት ስራ ማሰራት የሚፈልጉት ማለት ነው። ስለዚህ ይሄን እንደዚህ አድርጋችሁ ታስተካክላላችሁ ማለት ነው። እዚህ ጋር ሊንክድ አካውንት እያለኝ ነው። ፌስቡክን ሊንክ ማድረግ ትችላላችሁ፣ ጎግል፣ እነዚህን ሁሉ ሊንክ ማድረግ ትችላላችሁ። አሁን እኛ ክሬት ያደረግንበትን ይሄ ለምሳሌ ጎግልን ብቻ እዚህ ጋር የፕላስ ምልክቷን አንድ ጊዜ እጫናት አለሁኝ ማለት ነው። በቀጥታ ሊንክ ያደርግልኛል ማለት ነው ጎግል አካውንት ጋር። የራሳችሁን ጂሜል ትመርጡና ክሊክ ታደርጉታላችሁ። ያው እንደምትመለከቱት ጂሜሌን ወይም ጎግል አካውንቴን እዚህ ጋር ሊንክ አድርጌዋለሁኝ።
በተመሳሳይ ፌስቡክንም ትዊተር ካላችሁ ያላችሁን አካውንት ሊንክ ብታደርጉት በጣም አሪፍ ነው ማለት ነው። ዋናው ፓርትና በጣም አስፈላጊና ነሰሰሪ የሆነው ፓርት ምንድነው? ስኪልስ የሚለው ጋር እዚህ ጋር መታችሁ አድ ኒው የሚለው ጋር ተመጡና የራሳችሁን ስኪል የምታስገቡት ብቃታችሁን ማለት ነው። ለምሳሌ እኔ ለምሳሌ ዩቲዩበር ነኝ። ስለዚህ እዚህ ጋር መጥቼ ዩቲዩበር የሚለው መርጬ እዚህ ጋር መጥቼ ኤክስፐርት አለውና አድ አድርጋለሁ ማለት ነው። ተመልከቱ ሰጀስት ያረጋኛል በተጨማሪ እዚህ ጋር ማለት ነው። እዚህ ጋር እናንተ ሰጀስት ሲያረግላችሁ እናንተ የምትፈልጉት አይነት ወይም የእናንተ ብቃት ካለ እዚህ ጋር ትመርጡታላችሁ ማለት። ለምሳሌ ቪዲዮ ኤዲቲንግ ለምሳሌ እዚህ ጋር ኢንተርሚዲየት ነኝ። ለምሳሌ ፎቶ ኤዲቲንግ ሊሆን ይችላል፣ አዶ ፎቶሾፕ ሊሆን ይችላል፣ ሎጎ ዲዛይን ለምሳሌ ኢንተርሚዲየት እችላለሁ። እንደዚህ የተለያዩ ብቃታችሁን መጨመር ትችላላችሁ ማለት። ሌላ ደግሞ እዚህ ወጣ ስንል ለምሳሌ ዲጂታል ማርኬቲንግ ሊሆን ይችላል፣ ዲጂታል ማርኬቲንግ ሊሆን ይችላል። እዚህ ጋር ስትጽፉለት ያመጣላችኋል ዲጂታል ማርኬቲንግ ለምሳሌ ኤክስፐርት ልበለውና አድ አረጋዋለሁኝ ማለት ነው። እንዲህ ያደረጋችሁ ብቃታችሁን ስኪላችሁን ትጨምራላችሁ ማለት። ለምሳሌ ትራንስሌሽን ለምሳሌ ይችላሉ። ትራንስሌት የሚለውን ፈልጋችሁ ታስገቡለታላችሁ ወይም ደግሞ ዳታ ኢንተሪ ሊሆን ይችላል፣ ዳታ አናላይሲስ ሊሆን ይችላል። ታስገቡለታላችሁና ካስገባችሁ በኋላ ከመረጣችሁ በኋላ እዚህ ጋር ኢንተርሚዲየት አድ ታረጋላችሁ ማለት ነው። አሁን ልትረዱኝ የምፈልገው ነገር እዚህ ጋር ስኪል የምታስገቡት የራሳችሁን ብቃታችሁን ነው። የሆነ አካል መጥቶ ወይም የሆነ ደንበኛ መጥቶ ከእናንተ ቢወስድ በቃ ይሄ ብቃት አለኝ የሚለውን ነገር እስኪላችሁን ታስቀምጡላችኋላችሁ ማለት ነው። በዚህ መልኩ ይቀመጣል ማለት ነው። አግኝታችሁኛል ብዬ ተስፋ አድርጋለሁ። እስኪላችሁ ላይ በጣም ትኩረት ማድረግ ይኖርባችኋል ማለት ነው። እታች ወረድ ስንል ኤዱኬሽን ይላል። ኤዱኬሽን ታስገቡና ኮሌጅ ኦፍ ካንትሪ ኦፍ ኮሌጅ ወይም ዩኒቨርሲቲ ያለኝ ነው የተማራችሁበትን ዩኒቨርሲቲያችሁ ያለበትን ሀገር ትመርጣላችሁ ማለት ነው። እኔ ኢትዮጵያ ነው የተማርኩት ሳማራ ዩኒቨርሲቲ። ስለዚህ የዩኒቨርሲቲውን ስም ይለኛል እዚህ ጋር ሳማራ አፋር ክልል ማለት ነው። ዩኒቨርሲቲ አድርጋለሁ። ታይትል ይለኛል ባችለር ነው። እዚህ ጋር ምንድን ነበረ አረብኛ አረቢክ ላንጉጅ አረቢክ ላንጉጅ ኤንድ ሊትሬቸር አረቢክ ላንጉጅ ኤንድ ሊትሬቸር በዛ ነው የተመረኩት። ይሄን ካደረጋችሁ በኋላ የተመረቃችሁበትን ዓመተ ምሕረት ታስገባላችሁ። እኔ ዘንድሮ ነው የተመረኩት ማለት 2013 ማለት ነበረ፣ ነገር ግን በ2012 ነው የሚወጣው በኮሮና ምክንያት ተቋርጦ ስለነበረ እዚህ ጋር አረቢክ ላንጉጅ ከዛ በኋላ እዚህ ጋር አድ አድርገዋለሁ ማለት ነው። በቀጥታ ይኸው ጨመረልኝ ማለት ነው የተማርኩበትን እንትን ማለት ነው። ስለዚህ ሰርቲፊኬሽን ይለኛል። ሰርቲፊኬሽን ካላችሁ ለምሳሌ ጎግል ላይ ያገኛችሁት ካለ፣ ዩቲዩብ ላይ ያ የተሰጣችሁ ሰርቲፊኬት ካለ፣ ወይም ኡድሚ ላይ የተለያየ ኮርስ ወስዳችሁ ከሆነ ለምሳሌ አዶቤ ፎቶሾፕ፣ አዶቤ ኢሉስትሬተር ሊሆን ይችላል። ኤኒ ሰርቲፊኬት ካለ በቀጥታ እዚህ ጋር ሰርቲፊኬታችሁን ታስገቡለታላችሁ ማለት ነው። እንደምትመለከቱት ፎቶውን አስገብቶ ጨርሶታል። በዚህ መሰረት ወይም በዚህ መልኩ ምን አድርገን ጨርሰን ማለት ነው አካውንታችንን ክሬት አድርገን ጨርሰናል ማለት ነው። ስለዚህ አካውንቴ እንደምትመለከቱት አካውንታችንን በዚህ መልኩ ነው ምን የምናደርገው ክሬት የምናደርገውና የምንሞላው ማለት ነው። ይህን ካደረግን በኋላ በቀጥታ ምንድን ነው የምናየው ቀጣይ
እዚህ ጋር ስትመጡ ምን ይያለኝ ነው ዩ ዩዘር ፕሮፋይል ኢዝ ኢንኮምፕሊት ፕሊስ ኤዲት ይያለኝ ነው አፕዴት ለዋለው ማለት ነው። ለምን ነው አልጨረስከም ይያለኝ ያለው እዚች ጋር ሰርቲፊኬሽን የሚለውን ስላልሞላሁት ነው ማለት ነው። እዚህም በተጨማሪ ምን ይያለኝ ነው እዚህ ጋር you haven't set a security question እሱን እንድታስገቡ ነግሬያችኋለሁኝ። እዚህ ጋር you can start selling in 5 minutes ይያለኝ እንግዲህ በአምስት ደቂቃ ውስጥ እንግዲህ አሁን ነው አካውንት ክሬት ያደረኩት ግን በአምስት ደቂቃ ውስጥ መሸጥ ይችላል ይያለኝ ነው። ምንድነው ምን ሊሆን የሚሸጠው የሚለው ነገር ግራ ልትጋቡት ይችላልላችሁ። ምን የሚሸጠው ነገር አለኝ ምናምን የሚል ነገር ሊኖር ይችላል። ምንም የምትሸጡት ነገር የለም እናንተ የምታወጡት ወይም ፕሮዳክት ነገር የላችሁ ስኪል ብቻ ነው የሚያስፈልጋችሁ። እሱን ምንድነው የምንሸጠው እንዴት አድርገን ነው የምንሸጠው ምናምን የሚለውን እዚች ጋር ክሬት አድርጌ በቀጣይ ቪዲዮ አሳያችኋለሁ ወይንም ደግሞ እዚህ ጋር መጥቼ ሶሪ ፕሮፋይል ላይ ከገባው በኋላ ምን ይለኛል ክሬት ኤኒው ጊግ ይያለኝ ነው አያችሁት ክሬት ኤኒው ጊግ ይለኛል ማለት ስለዚህ ጊግ ምንድነው እንዴት አድርገን ነው ክሬትስ የምናደርገው እንዴት አድርገን ነው የምንፈጥረው የሚለውን በቀጣይ ቪዲዮ እንመለከተዋለን ማለት ነው። ስለዚህ ዛሬ ፊቨር እንዴት አድርገን ነው አካውንት ክሬት የምናደርገው የሚለውን በሰፊው ዳስሽዋለሁኝ። ይሄን ስቴፕ ባይ ስቴፕ በመከተል አካውንታችሁን በዚህ መልኩ ክሬት ካደረጋችሁ በኋላ በቀጥታ በየቀኑ እናንተ እንደ ብቃታችሁ ማለት ነው $5 ጀምራችሁ እስከ 100 200 እስከ 500 እስከ 1000 ኖ ሊሚት የለም። እናንተ ብቻ ብቃት ይኖራችሁ አትሰልቹ እንጂ የፈለጋችሁትን ያክል ገንዘብ ያለምንም የተለየ ስኪል ማለት ነው ያለምንም የተለየ ስኪል ገንዘብ እንዴት እንደምሰሩ አሳያችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ሰላም ሁኑልኝ። ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ። ከልብ አመሰግናለሁኝ። ደህና ሁኑ። ሃይ ኡሳማ ነኝ ከኢሎስ ኮድ ዩቲዩብ ቻናል። እንዴት ናችሁ? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው ፊቨርን በተመለከተ ነው። ኦንላይን ላይ እንዴት አድርገን ነው ስራ መስራት ምን ይችላል እንዴት አድርገን ነው ኤክስትራ ኢንካም ማግኘት ምን ይችላል ስለሚለው ባለፈው ሳምንት ጀምሬላችሁ እንደዚሁም ካንዱ የፍሪላንስ ስራ መስሪያ ዌብሳይት ፊቨር ላይ አካውንት እንዴት ክሬት እንደምታደርጉና ስራ እንዴት እንደምትጀምሩ እንደዚሁም ደግሞ ሳቢ የሆነ ሌሎችን ትኩረት የሚስብ እኛን ተፈላጊ የሚያደርገን የሆነ ፕሮፋይል ወይም አካውንት እንዴት አድርገን ክሬት እንደምናደርግ አሳይቻችሁ ነበር ማለት ነው። so እዛ ፊቨር ላይ ስራ ለመስራት ያን መስራት ብቻ በቂ አይሆንም። አካውንት ክሬት ማድረጉ ብቻ በቂ አይደለም። ምን ይጣበቃል ጊግ የሚባል ነገር አለ ወይም እኛ በመናቀው ቋንቋ ወይም እኛ በመናቀው አገላለጽ የሆነ ቦታ ስራ መቀጠር ስንፈልግ የሚያስፈልጉትን መረጃዎች ይዘን ምን እናደርጋለን አፕላይ እናደርጋለን ወይም ሲቪ እናስገባለን አይደል? ልክ እንደዛ ይሄ ጊግ የሚባለው ነገር ዘሴማስ ተመሳሳይ ነገር ነው። ብዙ ስራ ማሰራት የሚፈልጉ የተለያዩ ግለሰቦች አሉ እዚህ ዌብሳይት ላይ ፊቨር ላይ ማለት ነው። ስለዚህ ለነዛ ሰዎች እኛ ከሌሎቹ ተወዳዳሪዎች የተሻልን ሁነን መገኘትና መቅረብ ስላለብን ጊግ የሚባለው ነገር መጀመሪያ ፕሮፋይሉን በሚያምርና በሚስብ መልኩ መስራት አለብን። ከዛ በመቀጠል ጊጉን ስለዛ ስለ አንድ ነገር የሆነ ስራ ሊሆን ይችላል ስራው ስለዛ ነገር አሪፍ የሆነ ገለጻ አድርገን
ከሌሎቹ በተሻለ መልኩ እንደምንሰራው ጊግ እንሰራለን ማለት ነው። ስለዚህ ያንን ጊግ አይተው የሚመጡ ሰዎች ይኖራሉ፣ ኦርደር የሚያረጉ ሰዎች ይኖራሉ ማለት ነው። ስለዚህ ያንን ጊግ እንዴት አድርገን ነው የምንሰራው የሚለው ነው ዛሬ የምንማረው ማለት ነው። ቀጥታ ወደ ቪዲዮ ነው የምንሄደው። እንደምትመለከቱት ፊቨር ላይ ነው ያለሁት። እንደምትመለከቱት ይሄ የኔ ዳሽቦርድ ነው። ባለፈው እንደምሳሌ የከፈትኩላችሁ ነው የኔ ምንድነው ይሄ ዳሽቦርድ ነው ማለት ነው። ስለዚህ ይሄን አካውንቱን ፕሮፋይሉን እንደዚህ አርጊ ከሰራውት በኋላ እንደዚህ አርጊ ካዘጋጀውት በኋላ ምንድነው የሚጠበቅብኝ? ጊግ መፍጠር ይጠበቅብኛል ማለት ነው። ስለዚህ ጊግ ለመፍጠር የት ነው መሄደው? እዚች ጋር በቀኝ በኩል በትንሿ የኔ ፎቶ ትታያችኋለች አይደል? እዚች በቀኝ በኩል ማለት ነው። እሷ ጋር ክሊክ ታደርጉና ምን ምን ይመጣላችኋል አማራጭ ፕሮፋይል የሚል አለ። በቀጥታ እዚህ ጋር ፕሮፋይል የሚለው ጋር እገባለሁ ማለት ነው። ተመልከቱ፣ ፕሮፋይል የሚለው ጋር ሲገባ ምን አለኝ? አክቲቭ ጊግስ ይለኛል። እኔ ክሬት ያደረኩት ጊግ ነው ይሄ። እዚህ ጋር እናንተን ማሳያችሁ አዲስ እንዴት አድርጋችሁ ይሄንኑ እንዴት አድርጋችሁ ነው ክሬት የምታደርጉት? እንደምትመለከቱት የፌስቡክ ፔጅ መፍጠር ነው። ተመልከቱ፣ አይ ዊል ዲዛይን ኤንድ ክሬት Facebook business page ይላል። መቼም Facebook page ክሬት ማድረግ አይጠፋችሁም በእርግጠኝነት ማለት ነው። ወይም ደግሞ ይኖራችኋል ብዙ ላይክ ያለው ፌስቡክ ፔጅ ይኖራችሁ ይሆናል። አልሙሂም ባይ ዘ ወይ ፌስቡክ ፔጅ መክፈት አይጠፋችሁም። በጣም ሲምፕል እና ቀላል ነገር ነው። ይሄን ፌስቡክ ፔጅ ክሬት የምናደርገው መቻላችንን ስኪል ነው፣ ግን ተራ ስኪል ነው። ምንም ሰርቲፊኬት የማያስፈልገው ምንም አይነት ነገር የማያስፈልገው ነገር ግን ምን ማግኘት እንችላለን? በዚህ ገንዘብ ማግኘት እንችላለን ማለት ነው። ለምሳሌ በዚህ ሰዎች ምን ያህል ገንዘብ እየሰሩ እንደሆነ ምን ያህል ስታርቲንግ አት $5 ይላል አይደል? እኔ የሌሎቹን እስኪ እንደ ሳምፕል ነው ይሄን የሰራሁት። የሌሎቹን ጋር እንግባና ግን እንየው እስኪ እንዴት እንደሆነ ማለት ነው። የነሱን ገብተን እንመልከተው። ለምሳሌ እዚህ ጋር ይሄን በአዲስ ታብ ልክፈተውና እዚህ ጋር find service የሚለው ጋር መጥቼ Facebook page ልበለው ወይም ያው Facebook business page ላይ እዚህ ጋር ብገባ እና search ባደርገው ተመልከቱ። እዚህ የምትመለከቱት ሰውዬ ምን ይላል? I will create a killer Facebook business page for online ይላል አይደል? Starting at $10 ይላል። እዚህ ጋር ያው 5.0 ሬት አለው። 48 ሰዎች ጋር ይሄን business ሰርቷል ማለት ነው። ተመልከቱ 48 ማለት 48 ሲባዛ በ10 አባዙትና $10 ነው። 48 ሲባዛ $10 እዚህኛው ጋር $10 ይላል። ስንት ሰው ሰርቷል አብሮት? እሱ ጋር 120 ሰው አሰርቷል። እዚህ ጋር $5 ይላል። 725 ሰው ከሱ አሰርቷል ማለት ነው። ወደታች ብትሄዱ አይው $50 ይላል። ተመልከቱ $60 ይላል። $30 ይላል። የተለያየ ነው። $80 ሚላል፣ $125 ሚላል። ምን በማድረግ ብቻ? ፌስቡክ ፔጅ ክሬት በማድረግ ብቻ ማለት ነው። ስለዚህ እናንተ ፌስቡክ ፔጅ መፍጠር አያቅታችሁ፣ ትችላላችሁ በደንብ። እማትችሉ ሰዎች ካላችሁ ዩቲዩብ ላይ how to create facebook page ብላችሁ ብትገቡ ስቴፕ ባይ ስቴፕ ያሳያችኋል። ቀላል ነገር ነው። በዛ መንገድ መፍጠር ትችላላችሁ ማለት። ስለዚህ እኔ ያሳየኋችሁ ሲምፕል ሆነ ብዙም አስፈላጊ ያልሆነ ወይም የሚያስቸግር ውስብስብ ያልሆነ ስኪል የሚጠይቁ ነው። እኛ ቀን በቀን የምንሰራቸውን
እስኪሎች ተጠቅመን እንዴት ነው ገንዘብ ወደ በገንዘብ ምን ቀይራቸው የሚለውን ማሳያችሁ። ስለዚህ ይሄን ጊግ እንዴት አድርጌ ልፍጠረው እንዴት አድርጌ ነው መሰራው ካላችሁ ውስብስብ ያለ ነገር አለው በትክክለት መመልከት አለባችሁ ስቴፑን መከተል ይኖርባችኋል ማለት ነው። ይሄን የመሰለ የሚያምር ሳቢ የሆነ ጊግ ለመፍጠር ስቴፑን መከተል ይኖርባችኋል ማለት ነው። በመጀመሪያ ይሄ አይመጣላችሁም እናንተ ጋር እቺ ጋር የፕላስ ምልክቷ ወይም ክሬት ኤኒው ጊግ የምትለውናት የምትመጣላችሁ። ስለዚህ በቀጥታ እዚች ጋር ክሬት ኤኒው ጊግ የሚለው ወይም የፕላሷ ምልክት ላይ አንድ ጊዜ ክሊክ ታደርጋላችሁ ማለት ነው። ምን ለማድረግ ነው? ጊግ ልንፈጥር ነው ማለት ነው። ሶ ጊግ ታይትል ይላል። የምትፈጥሩት ጊግ ታይትሉ ምንድን ነው እያለ ነው። አይ ዊል የሚለው ራሱ ባይ ዲፎልት ይቀመጥላችኋል። ከዛ በኋላ ምን ታረጋላችሁ? ምንድነው ያሰብነው? Facebook business page ነው ሌላ ሊሆን ይችላል Instagram ሊሆን ይችላል የፈለጋችሁትን እንደ ሳምፕል ግን Facebook business page ነው ምን ፈልገው። ስለዚህ I will create ምን ይላል? I will create Facebook business page ይላል ማለት ነው። ይሄ ምንድነው? ታይትላችን ነው የጊጉ ታይትል ነው ማለት ነው። ከዛስ ካታጎሪ ይላል። ይሄ በምን ካታጎሪ ውስጥ ነው የሚገኘው? ይሄን ነገር ትኩረት ማድረግ አለባችሁ የሚገኝበትን ካታጎሪ ማለት ነው። እዚህ ጋር እኔ suggest አድርጎኛል by default ማለት ነው። ነገር ግን እናንተ እዚህ ጋር ትፈልጋላችሁ። ምንድነው የምትፈልጉት? ዲጂታል ማርኬቲንግ የሚለውን ትፈልጉታላችሁ ማለት ነው። ከዛ በኋላ ሰሌክት ሰብ ካታጎሪ ይለኛል። ሰብ ካታጎሪ ጋር መጥቼ ምን ላለሁኝ? ሶሻል ሚዲያ ማርኬቲንግ ወይም ሶሻል ሚዲያ አድቨርታይዚንግ የሚለውን ከሁለት አንዱ ትመርጡታላችሁ ማለት ነው። ካታጎሪው ዲጂታል ማርኬቲንግ ነው። ሰብ ካታጎሪው ደግሞ ሶሻል ሚዲያ ማርኬቲንግ። እዚህ ጋር ሰጀስትድ የሚለው አይመጣላችሁም ለእናንተ። ለኔ ይመጣልኝ ከዚህ በፊት ተጠቅሜ ስለነበረ ነው ማለት ነው። ሶ ይሄን ካደረጋችሁ በኋላ ሰርቫይስ ታይፕ ያለኝ ነው። እዚህ ጋር መጥቼ ምን አድርገዋለሁ? እዚህ ጋር ፕሮፋይል ሴታፕ ኤንድ ኢንተግሬሽን የሚላለ እሱን ትመርጡታላችሁ ማለት ነው። ከዛ ጊግ ፕላትፎርሙ ነው የፕላትፎርሙ ታይፕ ነው ይሄ ጊጉን ጊጉ ምንድነው ታይትሉ ብለናል ክሬት ፌስቡክ ቢዝነስ ፔጅ ነው የሚለው አይደለ። ስለዚህ ፕላትፎርማችሁን ትመርጡታላችሁ። ለምሳሌ እዚ ጋር አይ ዊል ክሬት ፌስቡክ ኤንድ ኢንስታግራም ኦር ዩቲዩብ ኦር ሊንክድኢን ቢዝነስ ፔጅ ብላችሁ ከሆነ እዚ ጋር መታችሁ ፌስቡክ የሚለውን ትመርጡታላችሁ፣ ኢንስታግራም የሚለውን ትመርጣላችሁ፣ ሊንክድኢን የሚለውን ትመርጡታላችሁ። ሶስት እንድትመርጡ ይፈቅድላችኋል ማለት ነው። ስለዚህ ርዕሱ ላይ ግን የምትነኩት መሆን አለበት። እዚህ ጋር Facebook ብቻ የሚለውን ስለሆነ የነካሁት የተቀስኩት እነዚህ አያስፈልጉኝም አጠፋቸዋለሁ። ግን እዚህ ጋር ብሬ Facebook and Instagram and LinkedIn ወይም Twitter or YouTube or TikTok ብዬ ከሆነ እዚህ ጋር መርጬ አስገባቸዋለሁኝ ማለት ነው። ለአሁን ግን Facebook ብቻ የሚለውን ስለሆነ የተጠቀምኩት Facebook የሚለውን እመርጣለሁኝ ማለት ነው። ከዛ በኋላ እዚህ ጋር search tags ይላል። tag ማለት ሌሎች ሰዎች እኛ ላይ እኛን እንዲያገኙን ማለት ነው። በቀላል መንገድ እኛን እንዲያገኙን ታግ እናረጋለን። ታግ ማለት እዚ ፊቨር ላይ መተው ብዙ ሰዎች Facebook business page ማሰራት ቢፈልጉ search የሚያረጉት ምን ሊሆን ይችላል የሚለውን ማሰብ ነው። ከዛ ራሱ ፊቨር ምን ይሰጫችኋል እንዳማራጭ ይጠቅስላችኋል ማለት ነው። ለምሳሌ Facebook ብለኔ Facebook ለምሳሌ fan page ይለኛል። እዚህ ጋር እመርጣለሁ Facebook account ሚላለ እመርጣለሁ። Facebook page ሚላለ እመርጣለሁ።
ቢዝነስ ሚላለ እዚህ ጋር ቢዝነስ ሚለውን እመርጣለሁኝ ማለት ነው። ሌላም ልትጨምሩ ትችላላችሁ። በቃ ሰዎች ሊፈልጉ ይችላሉ ሚለውን እስከ 5 ማክሲመም ማስገባት ትችላላችሁ ማለት ነው። አይታችኋል አይደለ? የጊጉን ታይትል እንፈጥራለን። ካታጎሪውን መርጥለታለን። Facebook business page በምን ካታጎሪ ነው የሚገኘው? ዲጂታል ማርኬቲንግ ነው የሚገኘው። ሰብ ካታጎሪ ያለው social media marketing ውስጥ ይገኛል ማለት ነው። Service type, profile setup, integration ሌሎች ነገሮች ይኖራሉ። እሱን ትመርጣላችሁ። ከዛ በኋላ ፕላትፎርሙ ስራውን የምትሰሩበት ምንድነው? Facebook ላይ ነው የFacebook page ነው create የምናረጋው። ከዛ በመቀጠል search tags ፊቨር ላይ የሆነ ስራ Facebook page እንዲፈጠርለት የፈለገ አካል መቶ ምን ብሎ ነው የሚፈልገው የሚለውን ኢማጂን በማድረግ እዚህ ጋር እንጽፋለን ማለት ነው። ከዛ በመቀጠል ምን እናደርጋለን? Save and continue እንለዋለን ማለት ነው። ስቴፖቹን ምንም መዝለል የለባችሁም። በትኩረት ነው መስራት ያለባችሁ። ይሄ ልክ እንደ CV ነው። CV እየሰራን ነው እንደምሳሌ ማለት ነው። So እዚህ ጋር ምን ይለኛል? Pricing ያለኝ ነው። Scope and pricing አለኝ። 3 packages ነው። 3 package ማለት 3 የተለያዩ ምንድን packages ሊኖሩ ይችላሉ ማለት ነው። Basic, Standard, Premium የ3ቱም ዋጋው ይለያያል። Basic ከሆነ ይሄን ይሄን እሰራላችኋለሁኝ ይሄን ያህል ገንዘብ፣ ስታንዳርድ ከሆነ ይሄን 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 ሰርቼ በጭማሪ ይሄን እጨምርላችኋለሁኝ ዋጋውም ይሄን ያህል ይጨምራል። Premium ከሆነ ፉል የሆነ ስራ ሰራላችኋለሁኝ ገንዘቡም ይሄን ያህል ነው ብላችሁ 3 የተለያየ ፓኬጅ ማድረግ ትችላላችሁ። አይ አንድ በቂ ነው ካላችሁ እቺን 3 ፓኬጅ የምትለውን ታጠፉታላችሁ ማለት ነው። ግን 3 ፓኬጅ መኖሩ በጣም አሪፍ ስለሆነ 3 ፓኬጅ የሚለውን ትመርጡታላችሁ ማለት ነው። እዚህ ጋር ሲ ኤግዛምፕልስ ያለ ነው ፓኬጅስ ብሎ ሲ ኤግዛምፕልስ ያለ ነው። ይሄን በአዲስ ታብ ከፍታችሁ ማየት ትችላላችሁ። እዚህ ጋር እንደምትመለከቱት እንደ ሳምፕል ያመጣላችሁ ምን አለ? 5 ቤዚክ አለና ፕሮሞት ፎር ዋንስ አስ ዲስክሪፕሽን ታረጋለህ ትገልጸዋለህ። ከዛ በኋላ ዴሊቨሪ ታይም 2 ዴይስ ሊሆን ይችላል። ግልጽ ነው አይደል? ሳምፕሉን እዚህ ጋር ገብታችሁ ማየት ትችላላችሁ ግር ያላችሁ ነገር ካለ ማለት ነው። ግን እኔ እዚህ ሳምፕል ማየት አይጠበቅባችሁም። እኔ እዚህ ጋር አሳያችኋለሁ። እዚህ ጋር ቤዚክ ይለኛል። ሰዓት ላለመጨረስ ወርድ ላይ ጽፌ አስቀምጨዋለሁ እኔ። እዚህ ጋር ቤዚክ ይለኛል። ኔም ዩር ፓኬጅ። ይሄ ቤዚኩን ስም እንስጠው። ለምሳሌ ሲልቨር ሊሆን ይችላል። እዚህ ጋር መጥቼ ምን እለዋለሁኝ? ሲልቨር እለዋለሁኝ ማለት ነው። ብርን ማለት ነው። ከዛ በኋላ ይሄ ሲልቨሩን ዲስክራይብ ላድርገው ይሄን ማለት ነው። ሲል በሲልቨሩ ምን ምን እንደሆነ ዲስክራይብ ላድርገው። እዚህ ጋር ወርድ ላይ መጣና ያስቀመጥኩት ስለዚህ እዚህ ጋር ምን ይላል? ፉል ሴታፕ ፕላስ ኦል ካስተም ታብስ ይላል። ኮፒ አድርግና እዚህ ጋር መጥቼ ይሄን ምን አረጋዋለሁኝ? ፔስት አድርጋዋለሁኝ ማለት ነው። ተመልከቱ full setup plus all customs tabs in app install ይላል። describe አደረኩት። ከዛ በኋላ delivery time ይለኛል። ምን አድርጓለሁኝ? 3 days አረጋዋለሁኝ ወይም 4 days አረጋዋለሁ ማለት ነው። ከዛ number of platform ይያለኝ ነው። number of platform አንድ ነው። Facebook ብቻ ነው select ያደረግነው ቀደም አይደል? ስለዚህ አንድ ነው ምን አድርጋው ማለት ነው። ከዛ እዚህ ጋር እምት Facebook ፔጁን ክሬት ስታደርጉ እምትሰሩላችሁ ስራ ነው። እዚህ ጋር ለምሳሌ ፔጅ ሴታፕ መስት ነው። ይሄን ትመርጡላችሁ አላችሁ። ከዛ በኋላ ፕሮፋይል ኢሜጅ ኤንድ ካቨር ትሰሩላችሁ አላችሁ። ይሄን ሁለቱን ከመረጣችሁላችሁ በኋላ በቀጥታ እዚህ ጋር መታችሁ ምን ተረጋላችሁ? ፕራይሱን ትሞሉታላችሁ ማለት ነው። ስለዚህ ፕራይሱ ስንት ልናረጋው እንችላለን? $15 ልናረጋው እንችላለን ማለት ነው። ፕራይስ ኤቤዚኩን $15 እናረጋዋለን። በቀጥታ እዚህ ጋር መተን ደግሞ ይሄን ጨረስነ
ስታንዳርድ ጋን መጣለ ስታንዳርድ ጋን መጣና ስም እንሰጣለ ለምሳሌ ጎልድ ሊሆን ይችላል እናንተ ይፈልጋችሁት ስም መስጠት ትችላላችሁ ይሄን ዲስክራይብ ሊያደርግ የሚችል ማለት ወይም ደግሞ ይሄን ራሱን ቤዚክ ስታንዳርድ ፕሪሚየም የሚለውን እዚህ ጋር መድገም ትችላላችሁ ምንም ችግር የለው ከዛ በኋላ ጎልድ መጥቼ ልሰራላችሁ ያሰብኩትን እዚህ ጋር ከዚህኛው በተለየ መልኩ እጨምርላችኋለሁ ማለት ነው እዚህ ጋር ፔስት አድርጋለሁ ምን ይላል ፕሮፌሽናል ካቨር ፎቶ ፕላስ ፉል ሴታፕ ፕላስ ኦል ካስተም ስታብስ ኤንድ አፕ ኢንስታል ይላል ምን ጭማሪ አለው ምንድነው ጭማሪው አፕ ፕሮፌሽናል ምን ይላል ፕሮፌሽናል ካቨር ፎቶ ይላል ጭማሪ አለው ይሄ ማለት ነው በጣም አሪፍ ስለዚህ ዴሊቨሪ ታይም የሚለውን ምን እናደርጋለን ዋጋ ልንጨምር ስለሆነ ቀነስ እናደርጋለን ለምሳሌ ምን እናደርጋለን 2 days ሊሆን ይችላል 2 days ታረጉትና number of platform የሚለውን እዚህ ጋር አንድ ነው ፌስቡክ ብቻ ስለሆነ አንድ ነው እንመርጣ ከዛ page setup እንመርጣለን profile image የሚለውን እንመርጣለን ምክንያቱም basic ላይ ያለው የመረጥነውን standard ላይ መምረጥ አለብን ግዴታ ነው ምክንያቱም ከዚህኛው የተሻለ ነገር ነው ከዛ እንጨምራለን ምን እንላለን ዌብሳይት ኢንተግሬሽን ዌብሳይት ካላችሁ ዌብሳይት ኢንተግሬሽን እናረጋግላችኋለን ከዛስ አክሽን ፕላን ካለው አክሽን ፕላን እንሰራለን ብለን ሁለት እንጨምራላችኋለን ማለት ከዛ በኋላ ዋጋውን ስንት እናረጋዋለን እዚህ ጋር መተን ዋጋውን ስንት እናረጋዋለን 30 እናረጋዋለን እጥፍ ማለት 30 እናረጋዋለን በጣም አሪፍ እዚህ ጋር መጣና ምን ቀረኝ ፕሪሚየም ቀረኝ ፕሪሚየም የሚለውን ዳይመንድ አድርገዋለሁ ማለት ነው ዳይመንድ አድርገዋለሁ ዲስክራይብ ላርገው ሰዓት ለመቆጠብ ነው ይሄን ያስቀመጥኩላችሁ ኮፒ አድርገውና እዚህ ጋር ፔስት አድርገዋለሁ እዚህኛው ፕሮፌሽናል ነበር እዚህኛው ፕሪሚየም ካቨር ፎቶ ነው መሰራላችሁ ከዛስ ጭማሪ ምን አለ 1 ፖስት ኢሜጅ ነው አንድ ፖስት ኢሜጅ ፖስት በቢዝነስ ፔጅ ላይ ስለ ዘለዛ ፌስቡክ ቢዝነስ ፔጅ የሚገልጽ አንድ ፎቶ ኢሜጅ ፖስት አድርግላችኋለሁ ወይም የምታደርጉትን እሰራላችኋለሁ የሚል ጭማሪ እናደርጋለን ከዛ በኋላ ዴሊቨሪ ዴይ 1 እናደርጋለን ፕላትፎርሙ ያው ነግራችኋለሁ ፌስቡክ ብቻ ስለሆነ አንድ ነው እናረጋው ኢንስታግራም ምናምን ካሉ 3 ልናረጋው እንችላለን ማለት ከዛ በኋላ ፕሪሚየም ነው ይሄ ሁሉንም ሰለክት ታረጋላችሁ ሁሉንም ምክንያቱም ፕሪሚየም ነው ሁሉንም ሙሉ የተሟላ ነው የሚፈልጉት ስለዚህ እዚህ ጋር መጥቼ ይሄን 50 ላድርገው እንችላለሁ ማለት $50 አድርገዋለሁ ግልጽ ነው አይደለ እየገባችሁ ነው ስለዚህ ይሄን ካደረኩኝ በኋላ አሁንም ጭማሪ ገንዘብ ኤክስትራ ገንዘብ ማግኘት የምፈልግ ከሆነ ምን ይላል ኤክስትራ ፋስት ዴሊቨሪ ይላል ተመልከቱ ኤክስትራ ፋስት ዴሊቨሪ እንግዲህ 3 አማራጭ አለ 4 ቀን 2 ቀን 1 ቀን የሚል አማራጭ አላችሁ ስለዚህ እኛ ጭማሪ ማትረፍ ከፈለግን ለምሳሌ ይሄን 3 days ይሄኛውን 4 ቀን ይሄኛውን 3 ቀን ይሄኛውን ደግሞ 2 ቀን ላድርገውና ኤክስትራ ፋስት ዴሊቨሪ የሚለውን ቤዚኩ በስንት ነበር የሚለው እዚህ ጋር ቤዚኩ በአራት ቀን ነበር የሚለው አይደለ እዚህ ጋር ቤዚኩ ልምጣና በሁለት ቀን እንዲደርስላቸው ከፈለጉ በሁለት ቀን እንዲደርስላቸው ከፈለጉ ቤዚኩ መርጠው አራት ቀን ነበር አይደለ ግን በሁለት ቀን እንዲደርስላቸው የሚፈልጉ ሰዎች ካሉ እዚህ ጋር ምን አረጋዋለሁኝ ጭማሪ $10 ሲጨምሩኝ ያ ማለት $25 ሲሆን በሁለት ቀን አደርስላችኋለሁኝ እያልኳቸው ነው ስታንዳርዱ ጋር ልምጣ ስታንዳርዱ ዴሊቨሪ ስንት ነው 3 days ነው የሚለው አይደለ እዚህ ጋር መጥቼ እኔ ምን ላረግላቸው 2 days ላርገው 2 days ላርገው 3 days ነበረ 2 days ላርገውና ኤክስትራው ስንት ነው ይሄኛውንም 15 ላድርገው ማለት ነው ምክንያቱም ስታንዳርድ ስለሆነ እዚህኛው ጋር ፕሪሚየሙ ጋር 2 days ይላል አይደለ እኔ እዚህ ጋር መጥቼ በአንድ ቀን አደርስላችኋለሁ በስንት ጭማሪ $20 ጭማሪ ተመልከቱ አሁን ይሄን ፕሪሚየሙን ፈልጎ ወይም ዳይመንዱን የሆነ አካል ፈልጎ በሁለት ቀን ሆኖበት ይዘገይብኛል በአንድ ቀን አድርስልኝ ካለኝ እዚህኛው 50 ነበረ እዚህኛው ጭማሪ በአንድ ቀን በፍጥነት አድርስልኝ ካለኝ $20 ሲሆን $70 ሆነ ማለት
እንደዚህ አድርጋችሁ መስራት ትችላላችሁ ማለት በጣም አሪፍ ስለዚህ ጨርሰናል ማለት ነው ጨርሰናል ከዛ በኋላ ሴቭ ኤንድ ኮንቲኒው እነዚህን አክሽን ፕላን አዲሽናል ምናምን የሚሉትን ተዋቸው በሌላ ጊዜ ቀስ በቀስ አሳያችኋለሁ እነዚህ ለጀማሪ የሚሆኑናቸው እኔ ለጀማሪ ነው ያሳያችኋለሁ ስለዚህ ሴቭ ኤንድ ኮንቲኒው እናደርጋለን ማለት ነው አስተውሉ ስቴፑን እያንዳንዱ በስነ ስርዓት መግለጽ ይኖርባችኋል መከተል ይኖርባችኋል እዚህ ጋር ዲስክሪፕሽን ይለኛል ብሪፍሊ ዲስክራይብ ዩር ጊግ ይላል ጊግህን ልትሰራው ያሰብከውን ስራ ዲስክራይብ ማድረግ አለብህ በደንብ አድርገህ ግልጽ በሆነ ቃል ማብራራትና መግለጽ ይኖርብሃል ይላል ስለዚህ እስከ 1200 ካራክተር ድረስ ቃላት ድረስ መጠቀም እንደምችል እየነገረኝ ነው ማለት ነው ስለዚህ ይሄን ማዘጋጅቻለሁ እዚህ ጋር መጥቼ about gigs የሚለዋለ እዚህ ጋር እንዳለ እዚህ እስከዚህ ድረስ ኮፒ አድርገውና እዚህ ጋር መጥቼ ፔስት አድርጋለሁ የኔን መጠቀም ትችላላችሁ የሚቀየራውን ቀይራችሁ እኔ የተጠቀምኩትን መጠቀም ትችላላችሁ ምን ይላል Facebook business page is very important for business or website or products promotion brand yourself Facebook is the largest audience platform. I will create a professional business page for business or personal use. ተመልከቱ. Facebook page በጣም ጠቃሚና አስፈላጊ ነው ለቢዝነሳችሁ ለዌብሳይታችሁ ወይም የምታስተዋውቁት ብራንድ የሆነ ፕሮዳክት ካላችሁ እቃ ካላችሁ ይላል. እንደዚሁም ለራሳችሁ ለግልም ከፈለጋችሁት. በተጨማሪም Facebook በጣም ላርጅ የሆነ ኦዲየንስ ያለበት ምንድነው? ሜዳን ወይም ፕላትፎርም ነው ይላል ስለዚህ እኔ ፕሮፌሽናል የሆነ የቢዝነስ ወይም ፐርሰናል Facebook page እከፍትላችኋለሁ ይላል ማለት ነው ማሰርቫይስ ምን ይላል create and set up page design a catching cover photo አይንን የሚሰብር የአይንን እይታ የሚወስድ ምን cover photo ሰራላችኋለሁ ሎጎ በደንብ አርጋችሁ ታብራሩታላችሁ ሰዎችን በሚስብ መልኩ ዲስክራይብ ታደርጉታላችሁ ይሄን ከፈለጋችሁ ቴሌግራም ላይ ልታናገሩኝ ትችላላችሁ በግል ማለት ነው ቴሌግራም ላይ ላክልን ማለት ትችላላችሁ እልክላችኋለሁኝ ማለት ነው እናንተ የሚስተካከሉን አስተካክላችሁ ትቀጥላላችሁ ማለት ነው ከዛስ እነዚህ የሆነ የሚጠየቁ ምናምን ነገር ካሉ ነው አያስፈልጋችሁም እንደጀማሪ ይሄን ትዘሉታላችሁ ሴቭ ኢን ኮንቲኒው ትላላችሁ ማለት ነው ከዛ በኋላ ምን ይያለኝ ነው requirements get all the information you need for from buyers to get started ይላል እናንተ ከ የሚገዛችሁ አካል ወይም Facebook business page ሊያሰራችሁ ከፈለገው አካል ልጠይቁት የሚገባ ጥያቄ አለ መኖር አለበት ግዴታ እሱ ምን አይነት ጥያቄ ነው እንዴት ነው የሚለውን እዚህ ጋር add new question የሚለው ጋር ትመጡና ምን ታረጉታላችሁ add a question ይላል request necessary details such as dimensions brand guidelines and more ይላል ስለዚህ እኔ ጽሁፍ የሚያስፈልገኝ ከሆነ ጽሁፍ አድርጋለሁኝ ካልሆነ ደግሞ ወይም ደግሞ እንደምሳሌ ላሳያችሁ እችላለሁ እንደምሳሌ እዚህኛው ይሄን በአዲስ ታብ ልክፈተውና እዚህ ጋር ጊጎ ጋር ልግባ ምን እንደሚመስል እንድታዩት ነው ከዛ ኤዲት ጊግ የሚለው ጋር ልግባና requirements የሚለው ጋር እዚህ ጋር ስመጣ ተመልከቱ ምን ይላል describe the service you are looking to purchase please be detailed as possible እያለኝ ነው እዚህ ጋር ይሄን እንደዚህ አድርጌ ጽፍለታለሁ ለምሳሌ ይሄን copy ላድርገውና እዚህ ጋር መጥቼ ምን አረግለታለሁኝ paste አድርገውና እዚህ ጋር የጻፍኩት ነገር ምንድነው የጠየቅኩት ነገር በጽሁፍ የሚመልሰው ነው ስለዚህ free text አረገውና add አድርገዋለሁ ማለት ነው ከዛ በተጨማሪ add new question የሚለው ጋር መጥቼ ከሱ ምፈልገው ነገር ሊኖር ይችላል አታች እንዲያድርገው ምፈልገው ነገር ሊኖር ይችላል ስለዚህ እዚህ ጋር መጥቼ ምን አድርገዋለሁኝ አታች ፋይልስ ልለው ይችላል አታች ፋይልስ እለውና እዚህ ጋር መጥቼ get it in form of ምን አለኝ አታችመንት ይላል ማለት ነው እዚህ ጋር add አድርገዋለሁ ማለት ነው ሌላ ጭማሪ እመጣለሁኝ ከዚህ ጋር አንደ አማራጭ እንደ ብዙ አማራጭ ማለት ነው ስለዚህ እዚህ ጋር መጥቼ
ملتي تشويز بلو كأند بلاي تشويز اندادرك مفلق هنا لمسالي بمن عينت جزينو ما قلت متفلقه وللا وشلا له ويمزيق عنده سامبل بدن قدس اندي هنا لاتشو ما يتنشلا لن Once you place your order, when will you like your service delivered? Kazas kany bohala machin on dider se liye fell ko milo khalle. Aziga inda option ich amroalu multi choice no. Aziga 7 days liye honi chilal, 24 hours liye honi chilal, 3 days liye honi chilal. Inda maraj inda zin nas ke balde thalle. Lam sali 24 hours liye honi chilal. ليلا كالا 1 day ليهون شلال 1 day بيهون شلال add new option B 2 days ليهون شلال اللي هون متمري 7 days ليهون شلال مالس كذا بحالا add ادرغونا من عرقون هين مولاوت مالس نو save and continue لو الله مالس لمسالي attach اندي هون اندي ادرغ يفلكوت نجر كالا زيغا اتاشيت ايكوت لمدن لمثالي فيسبوك بيزنس بيج سيسرالت اسو راسو بروفايل بيكتشر كفر فوتو ويب سايت سلك قطر يتلايو بيجو سيفطر مياسفلغوت يسو مرجاوج كالو انزان اتاچ ادرغو يلكلاچوحال مالس نو زيپ ادرغو سلازي ازيغا متن غالاري استاولو زيغا فيديو ماسگبات انچلالن لمثالي Facebook business page create ya darragne igalats ya darragne video masgebat inchilalen photo masgebat inchilalen audio masgebat inchilalen pdf masgebat inchilalen man yefellegachutin emiqallachun masgebat inchilalach one gin photo no mimechen photo create adirg yasqemichallo eziga endemtimalekatu teyu eziga ihin select ka daragachut bwala open lewallo hi malat ين كان 550 ويدزو انا 370 هيت ما هون አለበት ይያለኝ ነው እዚጋ ተቀብሎኛል እዚጋ ተቀብሎኛል ፎቶን በአጋጣሚ ስልኬ ላይ ስለነበረ ይሄን ነው ዳውንሎድ አድርጊ ለማስገባት የሞከርኩትና እናንተ ሚላችሁን ታረጉታላችሁ 550 መሆን አለበት ጎኑ ርዝመቱ ደግሞ 370 መሆን አለበት ይያለ ነው እሱን ካረጋችሁ በኋላ ብሮዝ አረጋችሁ ሴሌክት ካደረጋችሁ በኋላ ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው ስለዚህ እኔን እንቢ ስላለኝ የሆነ ፎቶ ልምረጥ ሌላ አማራጭ ማለት ነው ለምሳሌ ይሄን ባስገባው ይሄን ተቀበሉኛል አይደለ? ይሄው ያስገባው ነው። ከዛ በኋላ ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው። ፎቶ ላይ የምትሰሩትን ስራ በአማረ መልኩ ብትገልጹት በጣም አሪፍ ነው። ልክ እንደዚህ ማለት ነው። Get your Facebook business page ብላችሁ በአማረ ሁኔታ ትገልጹታላችሁ ማለት ነው። Almost there ይላል። Let's publish your gig and get some buyers rolling in ይላል። እኔ ግን ፐብሊሽ ማድረግ አልፈለኩም ምክንያቱም ድጋሜ ለእናንተ ያሳያችሁ ነው ሌሎች ጊጎችን በጣም ቀላል ቀላል የሆኑ ጊጎች አሉ እነሱን እሰራላችኋለሁ ያኔ ፐብሊሽ ያደረጉን አሳያችኋለሁ አሁን ግን ፐብሊሽ ጊግ ነው የምትሉት ሌላ ነገር ነው ፐብሊሽ ጊግ ስትሉት በቀጥታ ፐብሊሽ ያደርግላችኋል ማለት ነው ስለዚህ ጓደኞች የዛሬው ቪዲዮ ይሄን ይመስላል ማለት ነው አይ ሆፕ briefly describe ያደረኩት ይመስለኛል ሰዓት ምገለው ቪዲዮዎቼ የሚረዝሙብኝ እንደኔ ግልጽ ብሎላችሁ እንድትገቡ ስለመፈልግ ነው እኔ በራሴ ነው ጥረት ያደረኩኝ እዚህ የደረስኩት ማለት አንዳንድ ዩቲዩበሮች
እነሱ እየተጠቀሙ ያሉትን ነገር መግለጽ አይፈልጉም መናገር አይፈልጉም ለምን እንደሆነ አይገባኝም ቪዲዮን የሚሰሩት ራሱ እናንተ ያን ነገር አውቃችሁት እንድትጠቀሙበት ሳይሆን ቪዲዮን እንድትመለከቱላቸው ነው እኔ እንደዛ አይደለም ፍላጎቴ የምፈልገው ምንድነው እኔ የተጠቀምኩት ነገር ካለ ሰርች ያገኘሁት ነገር ካለ ያገኘሁት ነገር ሼር ማድረግ ፈልጋለሁ ለእናንተ ስለ አይደለም በቃ እኔ ያወቅኩት ነገር አለ እየተጠቀምኩበት ነው ያን ነገር ስለዚህ እናንተ መጠቀማችሁ ለእናንተ ሼር አድርጌላችሁ እናንተ ብትጠቀሙበትና ገንዘብ ብታገኙ ለኔ የታሰበልኝን ርዚቄን አትወስዱብኝ ማቃለሁ ሲሳይ ማለት ነው ሲሳይ ከፈጣሪ ነው አይደለም እንደሚመጣ ስለዚህ እኔ ያወቅኩት ነገር ለእናንተ ሼር አድርጌ እናንተ በዛ ነገር ላይ ገንዘብ ብታገኙ እኔ የምጎዳው ነገር የለም ወይም እኔ ከማገኘው ነገር የሚቀንስብኝ ነገር የለም ስለዚህ ለዛ ስለምል ቪዲዮውን በደንብ እንዲገባችሁ አድርጌ በደንብ አድርጌ ግልጽልጽ አድርጌ ስለምናገር ነው ቪዲዮዎቼ የሚረዝሙብኝ እና ማርዘም እየፈለኩኝ አይደለም ማለት ነው ስለዚህ በተወሰነ መልኩ ለማስተካከል ሞክራለሁኝ ነገር ግን ምክንያቱ ይሄ ነው ማለት ነው ሌላ ምክንያት የለውም እና እንደተለመደው ላይክ አድርጉልኝ ላይክ በጣም ያንሰኛል ላይክ ባደረጋችሁልኝ ቁጥር ቪዲዮ ምን ይሆናል ይሰራጭልኛል ዩቲዩብ ያሰራጭልኛል ማለት ነው እኔ ደግሞ ዩቲዩብን ቢዝነስ እየሰራሁበት ነው ያለሁት በዛም ቢዝነስ ማግኘት ፈልጋለሁኝ ማለት ነው ግልጽ ነው መናገራችሁ ሼር አድርጉልኝ ሰብስክራይብ ደግሞ አዲስ ለሆናችሁ ቻናሌን ሰብስክራይብ አድርጉ በዚህ ቻናል በኢሎስኮድ ዩቲዩብ ቻናል ኦንላይን ላይ እንዴት አድርገን ገንዘብ ማግኘት እንደምንችልና የተለያዩ ኢትዮጵያ ውስጥ ሊገኙ የማይችሉ በሆነ መንገድ የምናገኝባቸው ነገራቶች ሰርች ያደረኩኝ እያጠናሁኝ እለቅላችኋለሁኝ ማለት ነው አመሰግናለሁኝ ሰላም ሁኑ ቻው ሃይ ሰላም ነው እንዴት ናችሁ ኡሳማ ነኝ ከኢሎስኮድ ዩቲዩብ ቻናል እንዴት ናችሁ ውድ እና የተከበራችሁ ተከታታዮቼ ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ እሱ ምንድነው ኢን ሚኒት በደቂቃዎች ውስጥ ገንዘብ መታገኙበት ማለት ነው በደቂቃዎች ውስጥ በአንድ ደቂቃ ውስጥ $1 ማግኘት የምትችሉበትን ዌብሳይት ነው ይዤላችሁ የመጣሁት ማለት ነው። ክፍያቸው በጣም አናሳ ነው። ነገር ግን ወዳው ነው የሚከፍሉት ክፍያቸው። ሶ በቀን እስከ $100 መስራት ትችላላችሁ ሰርታችሁ ለሆነ ነገር ለአንዳንድ ነገር ያስፈልጋችኋል የሆነ ነገር ቬሪፋይ ለማድረግ ሊሆን ይችላል አፕሊኬሽን ለመግዛት ሊሆን ይችላል ለተለያዩ ነገራቶች እናያደርግላችኋል ይጠቅማችኋል ማለት ነው። ቀለል ያለ ግን በፍጥነት የሚገኝበት ማለት ነው። እሱ ምንድነው ዌብሳይቱ ፒኮ ወርከርስ ይባላል ማለት ነው። ስለዚህ ዛሬ ይሄን በተመለከተ እንዴት አድርጋችሁ አካውንት ክሬት እንደምታደርጉ እንዴት አድርጋችሁ ነው በደቂቃ ውስጥ $1 ማግኘት የምትችሉት የሚለውን አሳያችኋለሁ ማለት ነው። ወደ ዛሬው ቪዲዮ እንሄዳለን። እሺ ወድና የተከበራችሁ የኢሎስኮድ ዩቲዩብ ቻናል ተከታታዮች በድጋሚ እንኳን ወደ ኢሎስኮድ ዩቲዩብ ቻናል በሰላም መጣችሁ ባላችሁበት ሰላም ሁኑልኝ ይያልኩኝ። ወደ ዛሬው ቪዲዮ ከመሄዳችን በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ ሰብስክራይብ እንድታደርጉ ላይክ እንድታደርጉ ሼር እንድታደርጉ በትህትና ጠይቃችኋለሁ። እንደዚሁም ደግሞ የቻናሌ ሰብስክራይብ የነበራችሁ ካላችሁ የደወል ምልክቷን ያላበራችሁ ሰዎች እንድታበሩ ምክንያቱም በየጊዜው የመለቃቸው ቪዲዮዎች ወዳው እንዲደርሷችሁ በጣም ጥቅም ስላላቸው ማለት ነው። በቀጥታ ወደ ዛሬው ቪዲዮ ነው የምንሄደው። የዛሬው ቪዲዮ ምንድነው ፒኮ ወርከርስ የሚል ነው። እዚህ ጋር ቀላል የሆኑ ስራዎች አሉ። እነዛን ስራዎች ሰርተን እንደጨረስን ወዳው በደቂቃዎች ውስጥ ማለት ነው ኢንስታንትሊ
ከፍያችን እንይሰጡናል ማለት ነው። እዚህ ጋር بنመለከት ቢዝነስ ኦነርስ ይላል ይሄ እኛን አይመለከትም። እዚህ ጋር ለምሳሌ YouTube ቪዲዮ ካላችሁ ማስተዋወቅ የምትፈልጉት ካለ የተለያየ ነገር ካለ እዚህ ጋር ምንድነው የምታደርጉት በዚህ አማካኝነት ጆይን ማድረግ ትችላላችሁ ማለት ነው። ነገር ግን እኛም ዛሬ ስራ ለመስራት ገንዘብ ለማግኘት ስለፈለግን እዚህ ጋር work your way ይላል። እዚህ ጋር ስራ መስራት ብቻ ምን በማድረግ ሰርቬይ በመውሰድ honest የሆነ ታማኝ የሆነ እርግጠኛ ትክክለኛ የሆነ ስለሆነ አፕሊኬሽን ሊሆን ይችላል ዌብሳይት ሊሆን ይችላል ሪቪው በመስጠት አፕሊኬሽን በመሞከር ኢንስታል አድርጎ እንደዚሁም አርቲክል በመጻፍ ስራ መስራት ይቻላል ማለት ነው። ስለዚህ በቀጥታ እዚህ ጋር መጥቼ ሳይን አፕ ለዋለሁ ማለት ነው። ሳይን አፕ ትላላችሁ እዚህ ጋር መጣችሁ ከዛ በኋላ ሪል ኔም ይላል የራሳችሁን ትክክለኛ ስም ማለት ነው። ምክንያቱም ፎር ኢንተርናል ቬሪፊኬሽን ኦንሊ ምክንያቱም ትክክለኛ ስማችሁን ማስነግራችሁ ከሆነ ላይቀበላችሁ ይችላል። ትክክለኛ ስማችሁን ትጽፋላችሁ እዚህ ጋር ኢሜይላችሁን ትጠቀማላችሁ ፓስወርድ ትጽፋላችሁ ኒክኔም ወይም ዩዘር ኔም ትጠቀማላችሁ ለምሳሌ ኢሎስ ኮድ ይመስል ማለት ነው። እዚህ ጋር አገራችሁን ኢትዮጵያን ትመርጣላችሁ ከዛ እዚህ አግሪ ቱ ፒክ ወርከርስ ሚሊዮን ክሊክ ታደርጓታላችሁ ይሄኛው አያስፈልጋችሁ ከዛ ሳይን አፕ ትላላችሁ ማለት ነው። እኔ ያ ኦሬዲ ሳይን አፕ ስላልኩኝ እዚህ ጋር ሎጊን ልበለውና ውስጥ ላይ ያለው ነገር ላሳያችሁ ይዘቱ እዚህ ጋር ገብቼ ሎጊን ካልኩኝ በኋላ በቀጥታ የሚመጣላችሁ ኢንተርፌስ ይሄን ይመስላል ማለት ነው። እንደምትመለከቱት ይሄን ይመስላል የምታዩት ይሄ ፍለፊት ያለው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ብዙ ስራዎች አሉ 0.2 0.1 0.1 0.03 0.0 0.2 የፈልጋችሁትን ያክል ማለት ነው። $1 የሚከፍላሉ $4 እስከ $4 ድረስ የሚከፍላሉ ይሄው እንደምትመለከቱት $4 ይያለኝ ነው እዚህ ጋር $2 ይለኛል $1 እንደምትመለከቱት ማለት ነው። ስለዚህ ምንም ጥርጥር የሌለው ነገር ነው ማለት ነው። ሶ አሁን በቀጥታ ምንድነው የምናረጋው እዚህ ጋር ለምሳሌ $2 ከፍላለሁ የሚለውን እዚህ ውስጥ ብገባ ምንድነው የሚለኝ እዚህ ጋር ይሄን ስራ እንድንሰራ እንድንሰራለት የፈለገው አካል ምንድነው ይሄ ፕሮፋይሉ ነው ማለት ነው። ስለሱ ማወቅ ፈልግን ማለት ነው። ከፓኪስታን ነው ባንግላዴሽ ኢንዲያ ምናምን ምናምን ይልና ከዛ በኋላ ከዛ እዚህ ጋር ምን ይላል what is expected from workers ከስራ የሚሰሩ ሰዎች ምንድነው የሚጠበቀው ይላል ነው። እዚህ ጋር አንደኛ go to እዚህ ጋር ወደዚህ ሂድ ይላል ነው ወደዚህ ይገባለሁ ማለት ነው። ወደዚህ እገባለሁ ማለት ነው። ከዛስ watch the video and take a screenshot of any moment ይላል። ቪዲዮውን ተመልከትና ከዛ በኋላ screenshot ታደርጋለህ ማለት ነው። after watching this video click on wallet balance ቪዲዮውን ከተመለከትክ በኋላ ዋሌት ባላንስ የሚለው ጋር ክሊክ አድርግ። አራት ቴክ ኤ ስክሪንሾት ኦፍ ዩር ዋሌት ትራንዛክሽን ሂስትሪ የዋሌቱ ላይ ዋሌት ባላንስ ላይ ክሊክ አደረክ በኋላ የዋሌት ትራንዛክሽን ሂስትሪውን ስክሪንሾት አድርገው እያለ ነው። ከዛ አምስተኛ ሰብስክራይብ ኤን ሼር ማይ ቻናል ሰብስክራይብ አድርግ ሼር አድርግ እያለ ነው። ስድስተኛ ኢፍ ዩ አር ኤ ቬሪፋይድ ኤልዲቢአርዋይ ዩዘር ዩ ካን ፐርፎርም ዚስ ታስክ the main thing is to watch the video screenshot must be seen full screen ያለኝ ነው ማለት ነው። ስለዚህ እዚህ ጋር ቀጥታ ገብቼ ምንድነው ማደርገው ከኔ የሚጠበቀውብኝ ምንድነው እዚህ ጋር ያሉትን ስራዎች የሚለኝን በትክክል መተግበር ነው ማለት ነው። አንደኛ ቪዲዮውን መመልከት ይኖርብኛል። ቪዲዮውን ከተመለከትኩኝ በኋላ wallet balance የሚለው ኦፕሽን ላይ ክሊክ አድርግ ያለኝ ነው። እዛ ክሊክ ካደረኩ በኋላ የwallet balance-ን transaction history-ውን ምን አደርጋለሁኝ ስክሪንሻት አደርግለታለሁኝ ማለት ነው። ከዛ አምስተኛ ሰብስክራይብ አደርግለታለሁ ሼር አደርግለታለሁ ቻናሉን ማለት ነው። ስድስተኛ ቬሪፋይ ይሄኛው ብዙም ኢምፖርታንት አይደለም ብቻ ግን LBRY ዩዘር ከሆንክ ቬሪፋይ የሆነ LBRY ዩዘር ከሆንክ ያለ ነው። እዚህ ጋር ምን ገባበት ውስጥ ነው ይሄ ምንም ችግር የለውም። the main thing is to watch the video ዋናው ኢምፖርታንት ቬሪፋይ LBRY መሆን ሳይሆን ዋናው ኢምፖርታንት ምንድነው ቪዲዮውን ዋች ማደርግ ነው ይያለ ነው ማለት። ስለዚህ
اسكرين شوت ماست بي سين فول سكرين اسكرين شوت ستارق مولو اسكرين شوت منسات አለበت ياله نو ማለት ነው እንደምትመለከቱት በቀጥታ እዚህ ጋር መጣልኝ ማለት ነው አሁን ምን አደርጋለሁኝ ቪዲዮውን ፕሌይ ለዋለሁኝ ማለት ነው ከዛ ጆይን ይያለኝ ነው ይሄን ነገር ጆይን አድርግ ይያለኝ ነው ከዛ በኋላ እዚህ ምን አደርጋለሁኝ እዚህ ጋር ሳይን አፕ አድርጋችሁ ጆይን አድርጋችሁ በቀጥታ ስትገቡ ሎጊን ስትሉ ወይም ሳይን አፕ ካደረጋችሁ በኋላ በቀጥታ ቪዲዮውን ማጫወት ትችላላችሁ አሁን ቪዲዮውን እንዳላረዝምባችሁ ነው እያሳጠርኩ ያለሁት ይሄን ቪዲዮ ነው ፕሌይ የምትሉት ማለት ነው ስለዚህ ሳይን አፕ ካደረጋችሁ በኋላ ይሄን ቪዲዮ ፕሌይ ስትሉት እንደዚህ አይነት ጥያቄ ጠይቃችሁም ፕሌይ ይልላችኋል ማለት ነው ሶ ካደረጋችሁ በኋላ ምንድነው የሚላችሁ required proof that task was finished ይሄ task ስራ ማለቁን የሚያረጋግጥ ምንድን ፕሩፍ ያስፈልጋል ምንድነው አንደኛው ስክሪንሾት ኦፍ ዩር ዋሌት ትራንዛክሽን አፍተር ዋቺንግ ቪዲዮውን ከተመለከትክ በኋላ ትራንዛክሽን ሂስትሪውን ወይም ትራንዛክሽን እንትኑን ስክሪንሾት ታደርጋለህ ዋሌቱን ይያለ ነው ሁለተኛ ስክሪንሾት ሾዊንግ ዛት ዩ ሃቭ ዋችድ ዘ ቪዲዮ ቪዲዮውን መመልከትን የሚያሳይ ምንድን ስክሪንሾት ያስፈልጋል ያለ ነው ሶስተኛ ኢሜል አድሬስ አራተኛ ዩር ኔም ካደረግን በኋላ እዚህ ጋር ምን እናረጋለን አንደኛ የጠየቀንን ሰምቢ ምን እናረክ ቹዝ ፋይል ብለን እናስገባለታለን ማለት ነው ሁለተኛው የጠየቀንን ጥያቄ እዚህ ጋር በፎቶ ካላነሳነው ሊንኩን ማስቀመጥ እንችላለን ሁለተኛው እንደዚሁ ስክሪንሾት ነው ምን እናረጋለን ሶስተኛ ላይ ኢሜላችንን እንጽፋለን አራተኛ ስማችንን እንጽፍና ምን እናረጋለን ሰሚት ፕሩፍ ስንለዋለን በቀጥታ ይገባል ማለት ነው ከዛ በኋላ instantly ልክ ይሄን ነገር እንዳረጋግጠ $2 ወደ አካውንታችን ይላክልናል ማለት ነው ስለዚህ instant ወዳው ክፍያ ማግኘት የምትፈልጉ ከሆነ የተወሰነ ገንዘብ የተወሰነ ዶላር ካስፈልጋችሁ እኔ መመክራችሁ እዚህ ዌብሳይት መታችሁ ለምሳሌ ይሄን $2 ሚሊዮን ለምሳሌ ሰራሁኝ እዚህኛውም ኢሜልን ቀያይሬ ልሰራ ይችላል ወይ ቢያንስ 5 ጊዜ ብሰራ $10 አገኘው ማለት ግን ይሄ ብዙ አሉ እነዛን ብሰራ ጥሩ ገንዘብ ማግኘት እንችላለን ማለት ነው ያንን ገንዘብ ለሆነ ጥቅም ማዋል እንችላለን ማለት ነው የዛሬ ቪዲዮ ይሄን ይመስላል በተቻለኝ አቅም ቪዲዮ ለማሳጠር እየሞከርኩ ነው ያለሁት ሐሳብ ስለተሰጠኝ ማለት ቪዲዮ በጣም ረዝም ነው ይያልኝ ነው ሶ ቪዲዮውን በጣም አሳጥረው ያለሁኝ ያልገባችሁ ነገር ካለ ግልጽ ያኖላችሁ ነገር ካለ ኮሜንት ላይ ጥያቄያችሁን ጻፉልኝ ማለት ነው እንድሰራላችሁ የምትፈልጉት ቪዲዮ ካለም እንደዚሁ ኮሜንት ላይ አስቀምጡልኝ ወይም በግል በስልኬ መደወል ትችላላችሁ በቴሌግራም ቻናል ልታናግሩኝ ትችላላችሁ ላይክ ሰብስክራይብ ሼር ማድረጋችሁን እንዳትረሱ ሰብስክራይብ ያደረጋችሁ ሰዎች እባካችሁ የደወላ ምልክት ኦን አርጓት ወይም ኦል አድርጉልኝ አመሰግናለሁኝ ቻው ሰላም ሁኑ